ስታረጉት ወይ ደግሞ ታቡ ከፍ እያለ ሲሄድ እየለቀቀው እየለቀቀው ይመጣና ተባረኩ፣ እግዚአብሔር አምላክ ይባርካችሁ። እሺ እርምዬ፣ እኔ ወርጄ ከታች ላገልግል። እሺ እሺ፣ ተባረኪ። እሺ ኦኬ፣ ሰላም ለእናንተ ይሁን። ዳንዬ እንኳን ደህና መጣ። ጄሪ ሰላም ወይ? እንዳመጣጣችሁ ኤርሚዬ እንኳን ሰላም ቆይ። የጌታ ሰላም ይብዛላችሁ። እንዴት ናችሁ? ደህና ነን፣ ጌታ ይባርክ። ዳንዬ ኤርሚዬ ሰላም ለአንተ ይሁን። ሁላችሁም ቁታችም ያላችሁ ደህና ነን። ጄሪ ተባረኪ። እንኳን ሰላም አይት ሰላም ለእናንተ ቅዱሳን እንዴት አላችሁ? ኤርሚዬ ሰላም ለአንተ ይሁን። እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ያው እኔ እንግዲህ አንድ ማስታወቂያ አለኝ። ያንን ማስታወቂያ ለቅዱሳን ነው። ቅዱሳን በተቻላችሁ ሼር አድርጉ። ማዳም ቤት ያላችሁ አረብ ሀገር ያላችሁ በኢሚሬት እና በአረብ ሀገር ያላችሁ ደግሞ ዩቱብ ላይ ይሄ ትምህርት አለ እና ገብታችሁ ሰዓት ካላችሁ ብትሰሙት በጣም ይጠቅማችኋል። ለወንጌል በጣም ይደግፈናል ብዬ አስባለሁ። ተባረኩልኝ። ተባረኪ እህቴ፣ በረከበይ ሰላም። እሺ አሜን። እሺ ሀና። አቤት። ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም። ኦኬ እርሚያስ ወንድሜ ልጠይቅ ፈልጌ ነው የምጠይቀው። በዚህ አባ ዙሪያ ነው ወርዳለሁ። ታብስ አደርግ ነው የገባት ያው መግባቴ ካልቀረ። ብዙ ጊዜ እኚህ አባት የሚያስተምሩት ትምህርት ከየትኛው ገድል ነው? ያው አንተ ብዙ ስለምታውቅ አንዳንድ ነገሮችን እኔ ትንሽ አነብ ነበር፣ ግን እሳቸው የሚናገሩትን ነገር ብዙ ጊዜ ለማወቅ ፈልጌ ነበር። ማለት ከየት አምጥቶ ነው የሚናገሩት፣ ከየት አምጥቶ ነው የሚያስተምሩት የሚለው በደንብ አንተ ስለምታውቅ በዚህ ጉዳይ ብትነግረኝ ደስ ይለኛል። ያው ሁሉ የሚናገሩት በጣም ከብዙ የራቀ ነው። ስለሳቸውም በተነገረ በዩቱብ በተለቀቀው ላይም ጥሩ ተማሪ እንደሆኑ ጎበዝ እንደሆኑ አንዳንድ ነገራቸውን ስለሳቸው ስለዚህ አባት ሰምቻለሁ እና ከየት ነው የሚያመጡት ይህን የሚናገሩት ነገር ይህንን ለማወቅ ነው። አመሰግናለሁ። አጸጋ ይብዛላችሁ። እህታችን ጥሩ ጥያቄ የጠየቅሽው። እሳቸው የሚሆኑ ሌሎቹ አብዛኞቹ ካፍ ምንድነው ባፍ የሚነገሩ ታሪኮች አሉ። አንዱ ከሱ ነው። ሁለተኛ ደግሞ በብዛት ከገድላትና ከድርሳናት አብዛኛው ደግሞ ሞር አብዛኛው ደግሞ በስንክሳር መጽሐፍት ላይ የተጻፉ በጣም ብዙ አሉ። እስከዛሬ ድረስ ሰምተናቸው የማናቃቸው እኔ አሁን በኦርቶዶክስ ውስጥ በነበርኩበት ሰዓት ላይ መጽሐፈ ዶሮ የሚል ሰምቼ አላውቅም ነው። አሁን መጽሐፈ ግብረ ሕማማት ላይ ነው እሱ የተገኘ። በዓመት አንድ ጊዜ የጌታችን የመድኃኒታችን ኢየሱስ ክርስቶስ ሰሙነ ሕማማት በሚታሰብበት ጊዜ ከሚነበብ መጽሐፍት ውስጥ ነው እሱ ተጽፎ የተገኘው ማለት ነው። እና ልክ እንደዚሁ እየተቀዳ ስንክሳር ላይ ወይ ደግሞ ከብራና መጽሐፍቶች ላይ እየታተሙ በየጊዜው አዳዲስ ነገሮች የምንሰማው አለ። አብዛኛው እንግዲህ እኚህ ሰው በቤተክርስቲያኒቱ ሊቀ ሊቃውንት የሚባሉ ናቸው። የብሉይ ኪዳንም የአዲስ ኪዳንም መምህር ናቸው። አይ ቲንክ የቅኔም የምንም አራት አይናት አለው የሚባሉ ሊቅ ተብለው የሚባሉ ሰው ናቸው። ግን አብዛኛው ለህዝብ የሚያስተምሩት ያን የተማሩት የብሉይ ኪዳን የአዲስ ኪዳንን መጽሐፍ ሳይሆን እሱ ላይ ተንተርሰው እንዳልሹ የሚያስተምሯቸው የሚናገሯቸው ቃላቶች የሚያመጧቸው ነገሮች ሁሉ በሙሉ መጽሐፍ ቅዱሳዊ መሰረትነት የሌላቸው ሆነው ተገኝተዋል። እንግዲህ ምንጫቸው ከመጽሐፈ ስንክሳር ወይ ደግሞ በቃል የሚነገር በቅኔ ትምህርት ቤትም በአብነት ትምህርት ቤትም የሚነገር አለ። ሌላው እሺ፣ እንዴት ነው ወንድማችን? ሰላም ነው?
እግዚአብሔር ይመስገን እንኳን ተወለድክልን በመጀመሪያ ባለፈው ሳለለ ትላንት ነው ከትላንት ወደ ሳለለ ቴንክ ዩ ተባረክኝ ትላንት ነው ኦኬ ትላንት እና እኔ እንኳን የገባሁት ኮፒ ሊንክ እና ታፕታፕ እንዴት እንደሚያደርጉ ብዙዎቹ አናቅም ይያሉ ስለሚጽፉ ቪዲዮ ሰርቼላችኋለሁ እና እኔ ያረኩ ነው አሁን በኮፒ ሊንክ ያረኩ ስለሆነ ስትጨርሱ ሌላ ጊዜ ገብታችሁ ማየት ትችላላችሁ ለብዬ መልእክት ለማስተላለፍ ነው ያንድ ደቂቃ ከመናምን ነው እንዴት ኮፒ ሊንክ እንደሚደረግና እንዴት ታፕታፕ እንደሚደረግ በአውቶ ክሊከር ማለት ነው ኦኬ በቃ ፎሎ አድርጉት ወንድሞች እና በቃ ቀላል ነው በጣም በጣም ቀላል ስለሆነ ሰርቼላችኋለሁ ገብታችሁ ይዩትና በቃ እንደዛ አርጉ ቢያንስ እኛ ከታችሁንን በእንደዚህ ነገር እናገልግልላችሁ ነው ተባረኩ ያ ቴንክ ዩ ተባረክልኝ ብራዘር ይታ እግዚአብሔር ይመስገን እዚሁ ሞንት ይችላል እሺ በሐሳቡ ላይ እንግዲህ ማንሳት እንችላለን አይ ዶንት ኖ እዚህ ገባችሁ የምትገቡ የኦርቶዶክሳውያን ወገኖች ከሆናችሁ ብቻ ነው ከዚህ በኋላ መቀበለው ፕሊስ ፕሊስ የኛን አባት ንግግር የሰማ ሰው መጽሐፍ ቅዱሳዊ እሺ ሴና ሴና ኪ ሴና እሺ የተናገሩት እኛ አባት ተከክ ነው ብሎ ሚል ሰው ካለ 7 ቁጥር ይጻፍልኝና አስገባዋለሁ ሐሳቡን ግልጽ አድርጎ ይንገረን እንግዲህ እሳቸው ቲክቶክ ያያሉ ቲክቶክ እንደሚያዩ በደንብ መረጃ ደርሶኛል ግን ቲክቶክ ላይ ገብተው አይናገሩ አመራኑ በሙሉ በዚህ ጉዳይ ጾመኞች ናቸው እሺ እሺ አሳያለሁኝ እሺ የገስት ላይ ያላችሁ ተቀብዬ ነበር በወንጌል አማኞች ሆናችሁ ገስት እንዳትልኩልኝ አሁን ወንድሞች ናችሁ እሺ እኛ ለፓስተር አንሰግድም እህቴ ይሄ ቡና ወሬ ነው እሺ ደምደም ሰግድለት ለፓስተር ለየትኛው ፓስተር ነው ደሞ ያው ጴንጤ ነው ለሰው የሚሰግደው በፍጹም አያውጣውም እና ዝም ብሎ የቡና ወሬ ነው እህቴ እሺ እሺ ጃታን ጃታኒ ጃታኒ ሰላም ላንተ ነው ኤርሚ አንድ ጥያቄ አለኝ ጥያቄ ከየት ቤት አመጣም እኔ ፕሮቴስታንት ነኝ የትኛው ቤት ጥያቄ ብቻ በዚህ ዙሪያ የትኛው ቤት ክርስቲያን ሆነ እዚህ አውስትራሊያ ነው ያለሁት ሁሌ ነው የምከታተል እሺ እኔ ብዙ ማላቅም ስለ ኦርቶዶክስ ሲከታተል ብዙ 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 ነገር ነው ተማርኩኝ ይህ ተረት ተረት ሌላ ኦርቶዶክሶች አላቸው ኢትዮጵያ ብቻ ነው ወይስ የግብጾችም የራሻዎችም እንደዚህ ናቸው እንዴ እኔ በጣም ነው የገረመኝ ይህም ብቻ ለማወቅ ብዬ ነው ታንክ ዩ የኢትዮጵያን እና የኤርትራን ኦርቶዶክስ ያህል አይብስም እንጂ እነሱም ጋር አለ ግን የእነኚህ ግን በጣም ይባሳም የኛ የኢትዮጵያ በጣም ይባሳም የኤርትራም ልክ እንደዚሁ በጣም ይባሳም ኦኬ ቴንክ ዩ ያ ቴንክ ዩ ወንድሜ ተባረክ እሺ ኦኬ ሊገባ የሚፈልግ ሰው ካለ መምጣት ይችላል ደኒኤል እሺ እሺ ሊገባ የሚችል ሰው ካለ መምጣት ይችላል ኦኬ እንደግመዋለሁ ኮፒና ሼር ታብ አድርጉት ታብ እና ኮፒ ሊንክ ሼር አድርጉት ወንድሞችና ወገኖች ኦኬ ማን ነው ውስጥ ላይ ያለ ሰው እሺ ባይሉ ሄሎ እንዴት ባይሉ የገባው ሰው
አይሰማም? እሺ ኦኬ አንዴ ድገምልን ብለው ስላሉ ልድገምና ከዛ በሐሳቡ ላይ እንናገርበታለን። እሺ ሰሟቸው። ለተቀረጸ ምስል አትስገዱ። አንድ የኪሩቤል ምስል ትቀረጽ፣ ሁለት እንደዚህ ያለ ችግር ነው። ስዕል ሳሉ አለ እግዚአብሔር። ለዚያ የኪሩቤል ስዕል ላለበት ታቦት መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ኢያሱ በግንባሩ ሰገደ። በግንባሩ ሰገደ ለተቀረጸ ታቦት። ለምን ሲባል እግዚአብሔር ለተቀረጸ ምስል አትስገድ ሲል ሁለት መልእክት ነው ያለው። አንደኛ ለምትሰግድለት፣ አንደኛ ጣዖት አታምልክ ነው። ያለ እግዚአብሔር ፈቃድ ለተዘጋጀ ቅርጽ አትስገድ ነው። ስዕል ግን በእግዚአብሔር ፈቃድ ስለሆነ ለስዕል ይሰገዳል። እግዚአብሔር ላልፈቀደው ለሌላው ቅርጽ ነው እንጂ ኪሩቤልን አስለን እንደሰገድ ድንግል ማርያምን አስለን እንሰግዳለን። ሰግደውለት አለ እያሰግዷል። ሁለተኛ ደግሞ ስትሰግድ ለስዕል ብላችሁ ስሙ። ከዚህ በኋላ አልደግመውም፣ ግን ምናልባት ድጋሚ እየሰማን መናገር ካለብን እያንዳንዷ ቃል ላይ እንናገራለን። አገልጋዮች ስላሉ ልብ ብላችሁ ስሙ። ከዚህ በኋላ አልደግመውም፣ በደንብ ስሙ። ለተቀረጸ ምስል አትስገዱ። አንድ የኪሩቤል ምስል ትቅረጽ፣ ሁለት እንደዚህ ያለ ችግር ነው። ስዕል ሳሉ አለ እግዚአብሔር። ለዚያ የኪሩቤል ስዕል ላለበት ታቦት መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ኢያሱ በግንባሩ ሰገደ። በግንባሩ ሰገደ ለተቀረጸው ታቦት። ለምን ሲባል እግዚአብሔር ለተቀረጸ ምስል አትስገድ ሲል ሁለት መልእክት ነው ያለው። አንደኛ ለምትሰግድለት፣ አንደኛ ጣዖት አታምልክ ነው። ያለ እግዚአብሔር ፈቃድ ለተዘጋጀ ቅርጽ አትስገድ ነው። ስዕል ግን በእግዚአብሔር ፈቃድ ስለሆነ ለስዕል ይሰገዳል። እግዚአብሔር ላልፈቀደው ለሌላው ቅርጽ ነው እንጂ ኪሩቤልን አስለን እንደሰገድ ድንግል ማርያምን አስለን እንሰግዳለን። ሰግደውለት አለ እያሰግዷል። ሁለተኛ ደግሞ ስትሰግድ ለስዕላት ስትሰግድ አምላክ ብለህ እንዳሰግድ፣ አምላክ ብለህ እንዳሰግድ። ለድንግል ማርያም ስንሰግድ አምላክ ብለን አይደለም፣ ለቅዱሳን ስንሰግድ አምላክ ብለን አይደለም፣ ፈጣሪ ብለን አይደለም። የእግዚአብሔር ቸርነት የሚገለጥባት በስርየት መክደኛው ላይ እኔ እገለጥልሃለሁ እንዳለ በድንግል ማርያም ላይ እግዚአብሔር ተገለጠልን። ይሄ ነው ቁሙነት ማለት በስርየት መክደኛው ላይ። ስርየት መክደኘት ማለት ማየተ መድንግል እናዋል። አቤት ቀጸ ሲያበቃ የስርየት መክደኛ ስራ አለ። በዚያ በስርየት መክደኛው እኔ እገለጥልሃለሁ። ያ መክደኛ የድንግል ማርያም ድንግል እናዋለው። በዚያ ክርስቶስ ተገለጠ። ስላነጋገረንም ያ ስዕል ባለበት እንሰግዳለን። ለስዕል የምንሰግደው ይህን ስላዘዘ ነው። እንዲያውም አንድ የቤተ ክርስቲያን አባት ሲናገር እንዴት ለስዕል የምትሰግዱ እናንተ ለስዕል የምትሰግዱ ለስዕሉ እኮ ነው የምትሰግዱ፣ እኮ ለቁሱ ነው የምትሰግዱ ስለ ሲናገሩ ኢያሱ ለታቦት ሰግዶ አላሰገደም አለ። ሰግዷል። የሰገደ ለታቦቱ ነው። በታቦቱ ላይ ላለው ለእግዚአብሔር አለው። በታቦቱ ላይ ላለው ለእግዚአብሔር አለው። እንግዲህ እኛም ለእግዚአብሔር ነው የምንሰግድ። በድንግል ማርያም ላይ ላለው ለእግዚአብሔር እንሰግዳለን። ቅዱሳን ለቅዱሳን የሚሰገደው ስግደት ቅዱሳን ራሳቸው አምልኮ አይደሉም ወይም መጨረሻዎች ሳይሆን ወደ እግዚአብሔር አምልኮ የምንደርስባቸው ምክንያቶች ናቸው። ለቅደሉ ስብሐት በጽዮን ወለቅድስና ጸሎት በኢየሩሳሌም በእግዚአብሔር በቅድስናው ስገድ። ተመልከቱ፣ ወበጉ ወሰግድ ውስተ ጽርሐ መቅደስከ ይላል። አሁን የግዕዙ ለከ ይደሉ በጽዮን ብለው ያሉት በጽዮን ለእግዚአብሔር ምስጋና ይቀርባል ጸሎትም በዛ ይቀርባል ብሎ የሚለውን የመዝሙር 65ን ነው የጠቀሱት። ከስዕሉ ጋር አገናኝቶት ማለት እና በኢየሩሳሌም ያ በዛ በቤተ መቅደሱ የሚሰገደውን ስግደት ከስዕል ጋር አገናኝተውት እንዴት አቤት። እሺ መቅደስ ገብቼ ሰግድልሃለሁ ይላል። ቅዱስ መቅደሱ ለእግዚአብሔር ስግደት የሚቀርብበት እንደሆነ ስንሰግድ የምናከብረው በስዕሉ ላይ ስዕሉን ራሱ ሳይሆን በስዕሉ ላይ ያለችውን የእመቤታችንን ረድኤት ነው። በእሷ ያደረውን እግዚአብሔር ነው የምናከብረው። የምንሰግድም አባቶቻችን እንደሰገዱ ነው። ስለዚህ ቅዱስ ባስልዮስ ዘቂሳርያ እንደተናገረ ምሎ ይናገራል። ልክ ይላል የእግዚአብሔር ኃይል ለታቦቱ እንደደረሰው እግዚአብሔር በድንግል ማርያም ያሳደረው ረድኤት በእሷ ስም ወደ ተሳለው ስዕል ይተላለፋል፣ ያድራል። ስንሰግድም ለእመቤታችን አካል ለንጽህናዋ የክብር ስግደት። ለተቀረጸ ምስል አትስገዱ። አይ ያው ጨርሰዋል። እሺ እንኳን ደህና መጣችሁ ወንድሞች ጆ እና አማኒ፣ እንደያመጣጣችሁ ሰላም በሏቸው።
ጌታ ይባርካችሁ እንኳን ደህና መጣችሁ። የኚ ሰውዬ ንግግር ወይ ደግሞ አስተምሮት ከመጽሐፍ ቅዱስ ጋራ እያገናኙ ስዕል እግዚአብሔር የፈቀደው ነው ይያሉ ነው። በእያንዳንዱ ሐሳብ ላይ እንናገርበታለን። ኦርቶዶክሳን ገቡም አልገቡም ገስት ላይ አይግቡ እንጂ እዚህ ካለ 480 ሰው ውስጥ በጣም ብዙ ኦርቶዶክሳን እንዳሉ በኮሜንትም ያያየው ነው። ደሞም ብዙ ጊዜ ይገባሉ። ጆ ሰላም በል። ከዛ ማን የሰላም ካለ በኋላ በሐሳቡ ላይ ወደ ሐሳቡ ላይ እንመጣለን። በሐሳቡ ላይ እንነጋገርበታለን። ጆ ይሰማ ከሆነ ሰላም በል ህዝቡ። ኦኬ ጆ የለም ጸጋና ሰላም ይብዛላችሁ ሁላችሁም ቅዱሳን እዚህ ማር ያላችሁ ሰላማችሁ ይብዛ። ኤርሚ ዳኒ ሰላማዊት ሶሎ ሶላ ነው ኤንድ ጆ ሁላችሁንም ሰላም ብያችኋለሁ። ተባረኩ። አሜን። ተባረከ ማንዬ፣ እንኳን ደህና መጣህ። እግዚአብሔር ይባርክ። እሺ ጀስት ኦርቶዶክሳዊ ሆኖ በየሰው ንግግር ተከፍ ነው በሱ ላይ መናገር ይችላልው መንኩሴ በተናገሩት ላይ ተከፍ ነው ብሎ ሚል ሰው ካለ 7 ቁጥር ይጻፍልኝ ወይ ገስት ይላክልኝ ላስቀባው ይችላል ሳንጀምር በፊት ማለት ነው። እሺ ጆ የመጣ ሰላም በል አልነበርክም መሰለኝ። እሺ እርሚ ይሰማል አሁን? እርሚ አመነ ኔትወርክ ነው መሰለኝ። አ ኔትወርክ ከሆነ ኔትወርክ ነው ይሰማል። አጆ የኔትወርክ ከሆነ ይሰማል አሁን? እሺ ሰላም ብያችኋለሁ ሁላችሁንም። ኤርሚ አጆ ኔትወርክ ጥሩ አይደለም። እሺ ጆ ኔትወርክ ጥሩ አይደለም። ኦኬ 7 ቁጥር የጻፈ ሰው ነበር አይደል ይመስለኛል። ኦኬ በስርዓት ካወራህ ነው ዛብርሃም ማታ እህታችን ቤት ለትራፒስ ስለነበረ ከዛ በብሎክ ተባራን በስርዓት ካወራህ ነው ምታወራው እዚህ። እሺ እንኳን ደህና መጣ ዛብርሃም። ዛብርሃም ኦኬ እታች አንዴ ወረዱና ተመልሳችሁ ተመልሳችሁ ይከፋ ዳኒ አማን ኑ ተመልሳችሁ። ጋስት ላኩ ሊተመልሳችሁ እሺ መልካም። አይ ማታ የሆነ ቤት አግኝቼው ነበርና ይሄ አሁን የገባው እሺ አስወጥቻለሁ። ኦኬ ወንዲ የምትባለው 7 ቁጥር የምጽፈው መግባት አትችልም። ፎሎወር በጣም ትንሽ ነው። ኦኬ ዩዘር 14ም 6 ፎሎወር ነው ያለህ። ወንዲም 14 ፎሎወር ነው ያለህ። ገስት ከላክ ነው ምናልባት ልትገባ የምትችለው። ገስት ላይ መላክ የምትችል ከሆነ እሺ። ኦኬ እሺ ቀራሚድ ሰላም ሰላም እንደምን አላችሁ? አሜን። ለባህሪው ሞት ለመንግስቱ ሽረት የሌለበት አምላካችን እግዚአብሔር የተመሰገነ ይሁን። አሜን። ድምጽህን ትንሽ ከፍ አድርገው። መልካም እንደምን አላችሁ? ደህና ነው። ከኦርቶዶክስ ነው አይደለ? አዎ። እሺ
ሰማው የመነኩሴውን ንግግር ምናልባት አሁን ይገባውት አልሰማውትም። ለስዕለ አድህኖና ለተቀረጹ ምስል እንድንሰግድ እግዚአብሔር አስተምሮናል ይላሉ አባ ገብረ ኪዳን። አንተ ምን ትላለህ? ያማ ትክክል ነው። ምክንያቱም በነገራችን ላይ ስለ ስግደት ስናነሳ ያው አክብሮት ነው እንጂ አምልኮት አይደለም። በነገራችን ላይ መስገድ ስናስብ ወይንም ደግሞ ስንሰግድ ማክበርን እንጂ አምልኮትን ይያዝ እንዳልሆነ ልንረዳ ይገባል። ምክንያቱም ሲጀመር ስግደት ስንል ሁለት አይነት ስግደት አለው። ያምልኮ እንዲሁ ደግሞ የጸጋ ስግደት ተብሎ እንደ ቤተክርስቲያን ስርዓት ያምልኮ ስግደት የምንለው ለቅድስት ስላሴ የምንሰግደው ስግደት ነው። ከዛ ባለፈ ግን እግዚአብሔር አምላክ እንዳከበራቸው መጠን ክብርን ለመስጠት እንሰግዳለን እንጂ ያምልኮ ስግደት ለቅድስት ስላሴ ብቻ ነው የሚገባው። እሺ፣ ለሌሎቹ የጸጋ ስግደት ነው የሚገባው ወይ ያክብሩ? አዎ። ምክንያቱም በነገራችን ላይ የአክብሮ ስግደት ስንል አስቀድሞ በኦሪት ዘፍጥረትም እንደምናየው እንደምናስተውል ከሆነ ሙሴን ራሱ በእስራኤላውያን ዘንድ አምላክ አድርጌ ሾሜሃለሁ ብሎ ጌታችንና አምላካችን ኢየሱስ ክርስቶስ በመጽሐፉ እንዲህ ነግረናል። በኦሪት ዘፍጥረት ላይ ማለት ነው። ሙሴን እንኳን በእስራኤል ዘንድ አምላክ አድርጌ ሾሜሃለሁ ብሎ ይናገረዋልና ከእግዚአብሔር ጋር ሊያስማማቸው ከእግዚአብሔር ጋር ደግሞ እንዲሁ ሊያቀርባቸው የሚችለው በዛን ዘመን የነበረው ቅዱስ ሙሴ ነበር ማለት ነው። ስለዚህ ያው ቅዱሳን የአምላክ ተደርገው የሚወሰዱበት አንቀጽ አለ። አምላክ ተደርገው የሚወሰዱበት አንቀጽ ማለት የጸጋ አምላክነት ነው። ያ ማለት የክብር አምላክነት የሚሰጥ የጸጋ አምላክነት በነገራችን ላይ የአምልኮ አምላክነት ሳይሆን የማማለድን ጸጋ የሚታደሉበት ነው። መልካም። ምንድነው ስለ ጸጋ አምላክነት አይደለም ሆነ አርስታችን። ምናልባት እሱ ከሆነ ምን ሄድበት እንደባ አሁን የተጠየቀው ለስዕልና ለቅርጻ ቅርጽ እንድንሰግድ እግዚአብሔር አዟን ነው ብሎ የሚለው አንተ ደግሞ ምን ያልከን ስለ አድህኖ የአክብሮት ወይ የጸጋ እንጂ ምሰግድላቸው ያምልኮ ስግደት አንሰግድላቸውም ብሎ ይላል። ለመስቀሉ አሁን ምን አይነት ስግደት ነው የምትሰግዱት? ኦኬ፣ ፖዝ አድርገዋል። ሰምት መጣ ደስ ይለኛል። አለ ይሰማሃል አይደል? እሺ፣ ስልክ ገብቶበት መሰለኝ። አዎ፣ እሺ። ጆዬ ሰላም በል። አለሙ ሰላም ታስጡ እስከዚ ወንድሞች ወገኖች ኮፕሊክ ተደረገን ፕሊዝ። ፕሬዝ ዘ ሎርድ ብያለሁ። ሰላም ለእናንተ ይሁን። እርምዬ እንዴት ነህ? ደህና ነኝ ጌታ ይመስገን። ዞ ዳኒ አማን ሻሎም። ሰላም ለእናንተ ይሁን። ሰላም ይብዛ። እሺ ጆይ ቆይ እርሚ ሰላምታ እንድትልቅ። ኦኬ፣ እሺ። ሰላም ብያለሁ። መጀመሪያ ከአንተ ጀምሬ እርሚ ሞድ ሁላችሁም፣ ዳኒ፣ አማን እንዲሁም አለሙ ከስር ያላችሁ ፍቅሮች ሞዳችሁ ሰላማችሁ ይብዛ። ተሰምቼ ከሆነ ቅድምም ሰላም ብዬ ነበር፣ ኔትወርክ ነው። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። እሺ ተባረክ።
ደውለው አስወጡት መሰለኝ ወጣ። እሺ እኛ እናገርበታለን ሐሳቡ ላይ የሚጠባሰው ካለ መግባት ይችላል። እሺ ቤቲ አቤት እንዴት ነሽ? ለታላች አክሳብን ማስካ እሺ ከየት ቤት እምነት ነው ታች? ከኦርቶዶክስ ተዋህዶ ቤተክርስቲያን ቆንዴ ታበቀ እ ቃንዴ እሺ ታችሁኛ እንዴ ቃች ታችሁኝ ሌላ ለሌላ ስራ ነው እንዴ ያልሽው ማለት እሺ ያብ ስራ ወይ ወይ ጌታ ሰላም ጸጋ ይብዛላችሁ እንዴት አላችሁልኝ ደህና ነን ከየት ቤተ እምነት ነው እኔስ ፕሮቴስታንት ነኝ እግዚአብሔር ይባረክ አንድ ነገር ብቻ ተናግሬ እወጣለሁ ብዙ የሚጠብቃችሁ ወይም ሊወያይ የሚፈልግ ሰው ይኖራል እርሜ በጣም በጣም ይቅርታ ይቅርታ በመሃል ገብታችሁ እንደዚህ አትረብሹን እሺ የወንጌል አማኞች ያብስራ እሺ በጣም ትልቅ ይቅርታ በየማከለ እየገባችሁ ከሐሳብ እያወጣችሁ አንድ ነገር ልናገር አትበሉ እሺ አሁን ኦርቶዶክስ መስለሽ ነው ያስገባውሽ እና አርስት ይዘን ነው ያወራን ያለነው ጌስት አገልጋዮች ቁጭ ብለው ባሉበት ምንም ብትወዱኝ እንኳን የሆነ ነገር አንድ ነገር ልናገር ብላችሁ አትወሩሽ ፕሊስ በጣም ይቅርታ ያብስራ እሺ እንደዚህ አታርጉ የወንጌላ ሞስት መልእክት መላክ ይቻላል እኮ መልእክት ካላችሁ በውስጥ ካልሆነ ደግሞ እንግዳ በሌለ ሰዓት ላይ ከታች ጠይቃችሁን የወንጌላ ማይኔ መልእክት አለኝ ብላችሁ ካላችሁን ፈቅድላችኋል በየማከሉ አትረብሹን ለማለት ፈልጌ ነው ጸጋ ይብዛላችሁ ኦኬ እቺ ነት ኦኬ እሺ አንቺ ለምን አሰረከኝ ኤርሚያስ ተናገሪ ብዬ ሰለሽ አንዴ አልሽ ቤት ገብተሽ አይደለም እኔ ላዝን ታረገብህ ነው ኩሽና ውስጥ ነበርኩኝ ማለት ነው ወደዚህ ልወጣ ልፈልጌ ነው ኦኬ ስለ አድኖና ምንድነው ጥያቄ ንገረኝ ስለ አድኖና ለተቀረጹ ምስሎች እንድንሰግድ እግዚአብሔር አዞናል እያሉ ነው ያለው እያሉ ነው ያሉት የኦርቶዶክስ ተዋህዶ እምነት ተከታዮች ናቸው እንደኔ አይነቶቹ ማለት ነው እና ታዲያ እኛ ለድንጋይስ ብንሰግድ ምን አገባ አንተ ምን አቃጠለ ለድንግል ማርያም ለጌታ ለመድኃኒታ ለኢየሱስ ክርስቶስ ብሰግድ እኔ ወድጄ ምን አገባ እስቲ ንገረኝ ምን አገባ ቤትህን ከፍተህ ማለት ነው እራስህ የራስህን እንዳንተ አይነት ጅልጦችን ማስተማር ትተህ ማለት ነው ኦርቶዶክስ እንደዚህ ይሰጋልክ ነ ምን አገባ በጣም ደስ ብሎኝ እድሜ ልኬን እሰግድላታለሁ ለእናቴ ለሰላም ነው እሰግዳለሁ ለመስቀል እሰግዳለሁ ምንድን ነው ችግሩ እስቲ ለድንጋይ የሚፈልግ ብሰግድ ምን አገባ አንተን ቆይ ምንድን ነው ችግሩ በደንብ አድርጌ እሰግዳለሁ ላሳይ እንደ በቪዲዮ የጸሎት ቤቴ ላሳይ ድንጋይ ፊት ሳልኩ መሸት ሲፈጅለት እና ሳይ ለድንጋይ ሰግደ እኔ በጣም የተሰገረ እኔ ከመናፍቃን አይደለሁኝም ድንጋረ ገባ ሌላ ገባ ለስዕል አድኖ እሰግዳለሁ እኔ ፈልጌ ካደረኩኝ ወድጄ ካደረኩኝ አንተ ምን አቃጠለ አንተ የጀርባ ቅም አልሆንክባት እኮ በተዋህዶ ምንድን ነው ምን ቤት ነው አንተ ድምፄ ማለት ነው ሪከርድ እያደረክ ነው አድርግ አንተ ቆሻሻ የእኔ እምነት በስደይ እና በሰንበት አይገዛም አንተ ዥልጥ ሳይ ዲና ኦርቶዶክስ እምነት እምነት በል ልማዳቸው እንደዚህ ነው ኦርቶዶክስ ትሳደባለች እኔ ሰው ነኝ እኔ ሰድባለሁ እምነቴን ግን መንካት አትችልም ቤተክርስቲያን አትሳደብም አንተ ቆሻሻ ቆሻሻ ስለሆንክ ግን አንተን እሰድብሃለሁ ባለጌነ አንተ በሆድ የምትገባ አንተ እኮ በየወሩ 100,000 ብር ከፍለሃል ና ወደ ተዋህዶና ተመለስ ተብያለሁ ብለህ እኮ ሚዲያ ላይ ያወራ ጭቃ እኮ ነህ ንፍጣም ለዛ ማለት ነው ሁሌ ስትፈልግ ዛሬ ስለ
ዛሬ ኪዳነ ምሕረት ናት ብለህ ስለ ኪዳነ ምሕረት ቁጭ ብለህ ስታወቀት ሁላለ ዛሬ ሰማዓቱ ቅዱስ ጊዮርጊስ ነው ብለህ በሱ ስም ስትናገድ ጸለማ የምታገኝበትን መንገድ እየፈለክ ማለት ነው። አንተ የ666 ተከታይ ገባ እረን ራለ በደንብ አድርገ ሪካርድ አድርግ ገባ። ለዛ ጀለጥ ነህ ጀለጥ ከተዋህዶ ላይ አልወርዳልከ አልወርድ አንተ ጣል በቃ አንፈልገህም ገባ። እይ ኦርቶዶክስ ተዋህዶ አትፈልገህም እንዳንተ አይነቱን ቆሻሻ ማለት ነው። አንተ ስርቁጭ ብሎ ራሱ የሚከተሉ እግዚአብሔር ምስክሬ ነው። ወይ ስለ እምነትህ አታቅ አታስረዳቸው አታስተምራቸው ስለሰው እምነት ታመጣና ማለት ነው። ኦርቶዶክስ ተዋህዶ እኮ እንዲህ ናት። ዛሬ በስዕል አድኖ መተሃል ነገ ደግሞ ሌላ ምን ይዤ ልምጣ ገባ። አታቃትም ነበርኩባት እኔ ዲያቆን ነኝ ነው የምትለው፣ ግን ቤተ ክርስቲያንን አታቃትም ነበር፣ ተዋህዶን አታቃትም ነበር። ነፍጣም ከአንተ የወጡት እኮ ከእናንተ የወጡት እኮ ስለ እናንተ እየደረደሩ ነው እየተናገሩ ነው። አንተ ቆሻሻ እይ የእኛ እምነት ልንገር ብርቅዬ ናት። እኛ በስንዴና በሰልባጅ አንገዛም። አዎ ለድንግል ማርያም እሰግድላት አለው፣ እስከ ለተሞቴ ለድንግል ማርያም እሰግድላት አለው። አዎ ለጌታዬ ለመድኃኒቴ ለኢየሱስ ክርስቶስ እሰግድለት አለው። ምንድን ነው ምን አገባ? እስቲ ንገረኝ። ኦርቶዶክስ እንዲህ ናት። ኦርቶዶክሶች እንዲህ ናቸው። ያን ከጅልጥ ነገር አንተ አፈ ሰፊ ጥርስን ታጠብ መጀመሪያ። እይ ተዋህዶን ከመንካት በፊት ጥርስህን ቦርሽ፣ ጥርስን ለመታጠብ ሞክር ገባ። አፍህን ታጠበው ቦርሾ ጥርስን፣ ይሄ የሚሸተው ጥርስህን ማለት ነው። በደንብ አድርጋ አዳምጥ እነግረሃለሁ። አንተ ጅልጥ ኦርቶዶክስ ተዋህዶ እንደዚህ ናት፣ ስዕል አድኖ አየ አንተን የሚመስል የ666ን ባይዘዌ ማለት ነው። አንተ እንዲህ ነህ፣ መሳይን ነው ያዝከው። ባይዘዌ ገብቶሃል። አሁን ጭንቅል እይ ማነው አማኔን መጣ እንደ አንተ ምላሰ ነጭ። አንተ አልፍ ራሱ እኮ እንዴት እንደሚሸጥ ጥርስን ሳትታጠብ ኦርቶዶክስን ትተቻታለህ። አፍን ሳትታጠብ ስዕል አድኖ ብለህ ስለ ስዕል አድኖ ታወራለህ። እኔ በደንብ አርገቅዳ ቢዝነስ ልሰራበት ነው እነግርሃለሁ፣ እስከሚበቃ ማለት ነው። አንተ የግብረ ሰዶማዊ አንተ የ666 ተከታይ እሺ፣ እናንተ እኮ ማለት ነው የሰው ልጅ ሰርቶ ነው ገንዘብ የሚያመጣ ገባ። ፓስ የባንክ ቤት ካርድ እኮ መሬት ላይ አድርጋችሁ ይሄን ያህል ገንዘብ አለ ሂዱ አውጡ የምትሉ ናችሁ እኮ ሌቦች፣ አጭበርባሪ። የሚያድን እግዚአብሔር ነው እንጂ አንተ የማዳን አንተ የትኛው ነው? ከሴት ጋር እየተሻሸ ማለት ነው። እዛም እዚህም እያደ በየትኛው ክንድ ነው አንተ የምታጅነው? ንገረኝ እስኪ። አንተ ራሱ ምንድን ነህ? እግዚአብሔር ነው አንተ ፍራም አዳም፣ አንተ ቆሻሻ ጸህያ በጠረጠርሳለ አስርፍ ማረምን እንዳታፈጠኝ። ለመቤተ ይሰግድላታለው ለድንግል ማርያም ተሰግዳለው። ምናምን ገባ አንድ ጊዜ ግድ የለሽም፣ ትቀጥይበታል። ይሄ አንተ የሚመስለው ማንነት ይሄ ነው። እራስን በልብስ ደብቀ አየ ማንነት ይሄ ነው። አያደን እራስን እያወጣ ነው በአደባባይ ላይ 700 ምናምን ሰዎች እያዩ ነው። አንተነትን ነው እያሳያለ በአደባባይ ማለት ነው። አንተ ቆሻሻ ደግሞ ተዋህዶ ብለህ ስም ትጠራለህ። ንፍጣም እኔ እኮ ዲያቆን ነበርኩኝ። እኔ እኮ ስለ ቤተ ክርስቲያን አውቃለሁ። ቤተ ክርስቲያንን ትሄድ ነበር እንጂ ቤተ ክርስቲያንን አታውቃትም። ትሄድ ነበር እንጂ ተዋህዶን አታውቃትም። አንተ ከርሳም፣ አንተ ፈርሳም፣ ፈርሳም ነህ አንተ ከርሳም፣ ሆዳም፣ ሄድን ባትወድ ማለት ነው። እልንገርህ በስንዴ ባልተገዛ አንተ ቆሻሻ አጀምት በደንብ አድርገህ ማለት ነው። አያያህያ ልጅ አትቀርፍም። ገባ እይ ማቆ ያሳይሃለሁ። እይ ስዕል አድኖ ማለት መስቀል ሰባነሻንቶ እይ እም እሰግድለታለሁ ለጌታዬ እንሰግዳለሁ። እይ አንተ ጉዳይ ጉዳይ ልጅ ኮዳቀ
ጢሙ ያንተ ነው እሰግዳለሁ ተቃጠን እሰግዳለሁ እይማ እሰግዳለሁ በደም ባርገ ሰግዳላችኋለሁ ለሰላ ድሮ እሰግዳለሁ ገባ አምን ባቸዋለሁ እስቲ ምንድን ነው እስቲ ፍርጥበል በደም ባርገ ለሰላ አድኖ እሰግዳለሁ ለመቤቴ ለመዳህና ያለ ለኪዳነ ምረት እሰግድላታለሁ መያበካ ገባ አየ ዳንኤል እመቤቴን አንተ ራስህን እያሳየህ ያለኸው አየ ራስህ ማንነት በዚህ ውስጥ ነው ራስህን ተደብቀ ያለኸው ገብቶሃል ራስህን ማለት ነው አንተ አሳማ ራስህ በዚህ ውስጥ ነው ተደብቀ ያለኸው አንተ ቆሻሻ ሽንታም የሽንታም ልጅ ኢየሱስ ጌታ ነው የትኛው ኢየሱስ ነው ለቃላቆም የድንግል ማርያም ልጅ ነው ወይስ አንተ አጀራሽ ውስጥ ለምትጨፍርበት የምትዘፍንበት አ የምትዘፍንበት እሱ ነው እሱ ከሆነ ለቃው እንጋራ አንተ ግሜ ግም ልጅ መጀመሪያ ተዋህዶ ከምትተቻት በፊት ጥርስን ታጠብ ተዋህዶ የሚባለው ከምታነሳ በፊት ይሄ የገማ አፈን ምላስህን ማለት ነው ቦርሾም ምላስ ራስህ ይቦርሻል ይታጠባል አፈን ታጠበው አፈ በጣም ነው የሚሸታ አፈን ስለሸተተ ነው እንደዚህ አፈን የምትከፍተው ባይ ዘ ዌይ ተዋህዶን በለካክተር ማንነትን ነው እየተናገርክ ያለኸው ማለት ነው አንድ ሰው የሆነ እምነት ውስጥ ይኖራል ከዛ ውስጥ ይወጣል የራሱ የኔ ይሄ ነው ብሎ ይሄዳል የራሱ እንደሚከተለው እንጂ ልክ እንደገባ ቅባል ባለፈ ተናግራል አንዷ ሴት 100 ሺህ ብር በኢትዮጵያ በየወሩን ከፍላለና ታል አንተ ማለህና ነው ተመለስ የምትባለው እንት አንተ ማለህና ነው 100 ሺህ ብር የሚከፍልና አንተ ቆሻሻ አተላ ላንተ 100 ሺህ ብር የምትከፍለው ተዋህጆን አንተናት አንተና እንደምታገለግላት ተዋህጆን ለታውዱ ምሰሶ ነው እንደ አንተ አንተ ዝቃጭ እራስ ዳንኤል እዚህ ፕሮፊ ደብቃችሁ ያላችሁት እዚህ ውስጥ ነው ተደብቃችሁ ያላችሁት እናንተን የሚገልጸው ነው ይሄ ነው የሚገልጻችሁ ጀስት ኢትዮጵያ ስልጣን ላይ ያለውን ብላችሁ የምታመሱት እናንተና እናንተ ናችሁ እናንተ የ666 ተከታዮች እናንተ ግሜ ግማታም ልጆች እይ ተዋህዶ እምነቷ እይ በገፋችን ቁጥር ስለኛ ባወራችሁ ቁጥር የበለጠኛም በዛለን እንጂ ማህተቡን የሚበጥስ የተዋህዶ ልጅ የለም ተለቃባችሁ እናንተ ሌባዎች ከራስዋችሁ እኮ ይሄ ይሄን ያህል ዛሬ ጌታን ተቀበለ የምትሉ ቆሻሻችሁ ጥፍራሞች ገባ አንተ የ666 የሚጫወትበት እርኩስ መንፈስ የሚዘፍንበት የእርኩስ መንፈስ ተጫጭ እኔ እሰግዳለሁ ለእናቴ ለድንግል ማርያም እሰግዳለሁ ለጌታዬ ለመድኃኒቴ ለኢየሱስ ክርስቶስ እሰግድለታለሁ ለስዕላት ነው እስቲ ፈንጃ እሰግዳለሁ ፈንጃ ተቃጠል ጠላት ይቃጠላል እኛ ግን ለድንግል ማርያምን ወደ ላይ ከፍ ከማድረግ ወደኋላ አንልም እንሰግዳለን እንሰግዳለን ለመቤታችን ለማርያም እሰግድላታለሁ ተቃጠል አንጀት ያራል እስቲ ቤት ከፍተ ስዕላት ነው ተዋህዶች ያድነኛል ብላችሁ ትሰግዳላችሁ ይሄ አሁን አጀንዳ ቅጭ አጀንዳ ብለ ይሄን በመንጣት ነው ይሄ አሁን ለአንተ አጀንዳ የራስን ፈርስ አስተማርክ ማለት ነው አሁን እንጨጭ ነህ የመጨረሻ ቆሻሻ ነህ መጀመሪያ ተዋህዶን ከመንካት በፊት የሸተተ አፍህን ታጠባው አይደል አንተ ዳንኤል አንተ የሚገልጽህ ይሄን ነው በዚህ ውስጥ ነው ተደብቀ ያለኸው አየህ አንተን የሚገልጽህ ይሄ ነው እኔ ጌታዬ የሞተልኝን መስቀል ብሰግድለት ምንድን ነው ችግሩ እስቲ ንገረኝ አንተን የሚገልጽህ አየህ አንተ ሚውት አድርገው
يا دنگل
يا كريستيانس ليس يا دنجل ما كان بسنن يعني أساك دلنا فعلنا ما أساك دلنا دنجل أساك دلنا سئل عجلو سئل عجلو أساك جلو استي إيه أنت منافق أنت قاتل أنت زاري إرنبل أي بوس أدو منفس وقو لنقارة أنت إركوس شنطامي شنطام لج أبا أنت أهيا لدنجل مسكدات لأنت انجلي أهون أكتر أعتقد ستاسبو زارئين عجن دابني إذا ستمتع أكتر أكتر لسئل عجن إساق دالو لمسكال إساق دالو أنت يرنكو فروفايلو كمالنو خاوك بات أسواق يتكفل باتكونا أنت كاشم أيه كريستيس يموت بات مالتنو بمسكال لنو من جنة تقرو تواهدو لمسكال بيساقج نفت عام نفت عام نشي ستفلي إيه إيه ايه بشتغل على
አትለህምም ያለ ሰው የለም ማንንም ላንተ እቺን ያልሰሙን የሚከፍል ሰው የለም ለዛ አታለቅልኝ በዚህ አጋጣሚ በሆድ እንደምትገዛ ማለት ነው እየተናገርከ ነው እኛ የተዋህዶ ልጆች ማለት ነው ተዋህዶ ፈልጎ ይመጣ እራሱ ፈልጎ ይሄዳል እንጂ እኛ ገንዘብ ከፍለን አይደለም ገባ ቤተክርስቲያን ገንዘብ ከፍለ አይደለም እምነትኛ በገንዘብ አንገዛም ማህተብን በገንዘብ አንገዛም እኛ ፈልገን ነው የምንገባበት እኛ ወደን በ40ና በ80 ቀናችን ነው እኛ ክርስቲያኖችን የተቀበልነው ገባ አንተ አህያ ማለት ነው አንተ መናፍቃን በደንብ አድርገህ ቀጥተሃል ከዛ ሳምንት ሙሉ ተጣላበት እሺ በደንብ አድርገህ ጀለጥ እሺ እግዚአብሔር አምላክ ይጥልን አለቀ ጆዬ ቋንዴ ጌታ እግዚአብሔር ይባርክሽ እንወድሻለን የአብርሃም አምላክ ቅዱስ እግዚአብሔር አንቺንም ዘርሽንም ትውልድሽንም ይባርክ ጌታ ኢየሱስ ክርስቶስ ይወድሻል ያለን መልስ ይሄ ነው እግዚአብሔር አምላክ ይባርክሽ ወንድሞች የምትሉት ካለ ማለት ትችላላችሁ አማኒ ያው ሰላም ለእናንተ ይሁን ሁላችሁም ሰላም ለእናንተ ይሁን በክርስቶስ ኢየሱስ የተወደዳችሁ ከጨለማ ወደሚደነቅ ብርሃን የተጠራችሁ የእርሱን በጎነት እንድትናገሩ የተጠራችሁ ምርጥ ትውልድ የንጉስ ካህናት የሆናችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን ብያለሁ ምንም የምንለው ነገር የለም መጽሐፍ ቅዱስ ሲሰድቡት መልሶ አልተሳደበም ይላል ስለ ኢየሱስ ሲናገር ከዛም ደግሞ አልዛተም ይላል እንዴና እንዴት ሆኛልሽ ብለን አንናገርም ሁላችንም አንቺ ከመጣሽበት ከዚሁ ከስድብ ጥልቀት ነው የመጣ ነው በነገራችን ላይ ቀድሞ በነበረን ህይወት አንዳንዶቻችን መጋዘን ሙሉ ስድብ ስለነበረ ሰዎች የስድብ ጥረት ሲገጥማቸው ከመጥ የሚወስዱ ነገር ግን ተሰራደ ለስተፈራ ተጨለማው ደሚደነቅ ብርሃን ከሞት ወደ ህይወት ስለተሻገረን ትናንትና ለርኩሰት ምንጠቀምበት ይህንን ክፉ አፋችንን እግዚአብሔር የጽድቅ የጦር ቃ አድርጎት ዛሬ ስለ ኢየሱስ እንድንናገር ስለ እርሱ እንድንመሰክር ምህረትና ቸርነት አብዝቶልናል ለኛ የደግነት ላንቺም ይበዛልሻል እኛ የተሻለንና የተለየን ስለሆነን ሳይሆን እግዚአብሔር በመህረቱ ስላሰበን ነው እኛን ያሰበ ጌታ አንቺንም ደግሞ ያስብሻል ብለን አስባለን አሁን እንደተናገርሽው የተናገርሽው ሁሉ የስድብ ቃል ከእግዚአብሔር ቃል አይደለም ያመጣሽው ከጨለማው መንግስት ነው ይሄ የጨለማው መንግስት ደግሞ መጨረሻው ወደ ሲኦል ነው ወደ ጥልቅ መጣል ነው ወደዚህ ወደ ሲኦል ወደሚያስጥል የጨለማው መንግስት ባርነት ውስጥ ከመጥቶኝ አሁንም ነፃ ወደ ሆነ ወደ እግዚአብሔር ልጅ ወደ ክርስቶስ ወደ ፍቅሩ ልጅ መንግስት ብትፈልሺ ጥሪ እናቀርብልሻለን ለዛ ነው ሁላችንም አንድ አይነት ቋንቋ ነው የምንጠቀመው የምንጠቀመው ቋንቋ አንድ አይነት ቢሆንም ግን የምንኖረው ህይወት አንድ አይነት አይሆን ነው የተቀዳንበት ምንጭ ስለተለያየ ነው በክርስቶስ ኢየሱስ እንድትሆኚ ጥሪ እናቀርብልሻለን አሳይተሽናል ስዕል አድኖችሽን አሳይተሽናል ስዕሎችሽን አሳይተሽናል እነዚሁ ስዕሎች ግን አንቺን የተሻለ ሰው የተሻለ መንፈሳዊ ህይወት የተሻለ ህይወት እንድትኖሪ እርዳታ አረዱሽም እነዚህ ስዕሎች ምክንያቱም ህይወት ያለው መስቀል ላይ በሞተልን በክርስቶስ ኢየሱስ በሆነው በመንፈስ ቅዱስና በእርሱ ህይወት ነው እንጂ የሚኖረው ህይወት ዝም ብለን ከመንገድ ላይ ተነስተን ማናችንም ጥሩ መሆን አንችልም በነገራችን ላይ በጾም ጥሩ መሆን አይቻልም የአንድ ሰሞን ጸሎት ጥሩ አያደርገንም የአንድ ሰሞን ነጠላ መልበስ ጥሩ አያደርገንም የአንድ ሰሞን ስዕል ስር መስገድ ጥሩ አያደርገንም በክርስቶስ ኢየሱስ ዳግም ስንወለድ አዲስ ፍጥረት ስንሆን ግን ያንን አዲሱን ሰው በውስጣችን እግዚአብሔር ሲያደርግ ጥሩ ሰው መሆን እንችላለን ያኔ ለፈን አይደለም ከእግዚአብሔር ስንወለድ ባህሪውን እንካፈላለን ትግስቱን እንካፈላለን በጎነቱን ቸርነቱን ቅድስናውና ጽድቁን እንካፈላለን ስለዚህ ወደዚህ ወደ ጽድቅና ወደ ቅድስና መንግስት እንድትመጪ ጥሪ እናቀርባለን የምሬን እወድሻለሁ ወንድሞቼ የሚወዱሻል ጌታ ኢየሱስ ይባርክሽ ዝም ያልነሽ ማህል ላይ ማስቆም አቅቶን ሳይሆን
ምናልባት ማን ላይ እጥፍ ተጨንና ነገርሽ ተፈጠረ መስሎኝ ስለዛሬ ሌላ ጊዜ ማጥ ያ አኔ እኔ ራሴ ነው ያየው የነበረው ቲቶ ምራፍ 3 ላይ ያምላካችን ቸርነትና ምህረቱ ፍቅሩን በተገለጠ ጊዜ ከኛ ስለነበረ በጽድቅ ስለነበረ ስራችን ሳይሆን እንደ ምህረቱ መጣን ለዳግም ልደት በሚሆን መጣጣብና በመንፈስ መቀደስ አዳነነ ይላልና ያንን ከመናገሩ በፊት ግን የተናገረው ነገር ነበር ተሳዳቢዎች ነበርን አላዋቂዎች ነበርን ከንቱ ቃላት የምንናገር ነበርን ነው የሚለው ልክ ቆሮንቶስ መጽሐፍ ላይ ከናንተ አንዳንዶቹ እንዲነበራችሁ ታጥባችኋል ተቀድሳችኋል ጸድቃችኋል ከማለቱ በፊት አመንዝራዎች ቀላጮች ተሳዳቢዎች ጣዖት አምላኪዎች እንደዚህ ነበራችሁ ከተባለ አይደለም አሁን አዲስ ፍጥረት ሆናል አሁን አይደለም እግዚአብሔር አዲስ አድርጎ ሰርቷል እና ቅናቷን አያለው ግን ጳውሎስ ሮሜ ላይ እንዳለው ያለውቀት ነው አንወክልምኛው ነው ቤተክርስቲያኒቱን ወክላ ይገባሽ የትናት ብለን አናስ በመንም ታነብ የቤተክርስቲያኒቱን ልክ አሁን ገብታ የስድብ ናዳ ባወረደች ሴት ይመዘናል ብለን አናስ የመጀመሪያው ሁለተኛው ግን ሃይማኖተኝነትና ካባውን ብቻ መደረብ በራሱ ምን ያክል አዋራጅ እንደሆነ ውርደታም ቃሎችን ሲዘረዘ ተመልክታችኋል። ሃይማኖተኝነት ብቻ የሃይማኖትን ካባ መደረብ ብቻ በቃ እንደዚህ አወርዳል። አሁን ስትሳደብ የሆነ ክብራችን የተነካ የመሰለው አለ እዚህ መሃል የመሰለው አለ ምን ክብር አለንና ነው የሚሰማን ነገር የሚኖረው ምንም ይሰማን ነገር አይሞቀንም በዛ ላይ ጃኬት ደርበን ምንም ይሞቀን የሚበርደን ነገር የለም ማለት ሚሳደብ ሰው ራሱን ነው የሚያዋርደው እኔ እንደዚህ ከዚህ በፊትም ተናግሬ አውቃለሁ እንደምታውቁት ሚሳደብ ሰው ያ ሚሳደበው ነገር ያውቀዋል ወይም ሆነ ያውቃል ማለት ነው ኮለታም ሚሳደብ ሰው ያንን ሚሳደብበትን ነገር ያውቀዋል ኦኬ እና ጳውሎስ ብሎ ነበር ያለውቀት ነው ይቀናሉ አለ አይሁዶችን ሲናገር ይቀናሉ እንዶም እኔን ብሎ ምሳሌ አመጣ ሲያመጣ ምን አለ ለእግዚአብሔር ይቀናው መስሎኝ አለ የክርስቶስን ቤተክርስቲያን ያለ ልክ አሳድድ ነበር አለ አሁን ለኦርቶዶክስ ነው ይቀናችሁ ሌላ ለምንም አይደለም ለእግዚአብሔር ቃል ይቀናች ቢሆን እንግዲህ አትሳደብ የሚለውን ቃል የቱ ጋር አስቀምጣ ነው እየሰደበች ያለችው ለእግዚአብሔር ይቀናች ቢሆን ለቤተክርስቲያኒቱ ነው ይቀናችሁ ግን ያለ እውቀት እና ሃይማኖተኝነት ያለ እውቀት እንዲህ ነው የሚያረጋው ሲያደርግ እንጂ እኛ ለስድብ አልመጣንም ቤተክርስቲያኒቱን ለማዋረድ አልመጣንም እንደ እግዚአብሔር ቃል መልስ ስጡን ለማለት ነው የመጣነው ኦኬ እና እንግዲህ የሆነ እንትንም ልንሰራ አይደለም ገጽታ ግንባታ ልንሰራም አይደለም ግን ሚዛን የእግዚአብሔር ቃል አለ ውስጣችን ያረፈ የእግዚአብሔር መንፈስ አለ ነበራችሁ የተባልነውን ነገር አይ አሁንም ነን ብለን ልንቀጥል አንችልም እኛ ቃሉ የሚገዛን ሰዎች ነው ለዚህ ነው ሲሳደብ የስድብን ቃል አልመለሰም ሚለውን ጌታችንን ስለሆነ የምንከተለው የስድብን ቃል አልመለስላት እንጂ እኮ አቤላ ቀደም ብሏል የስድብ ጥራት ሲገጥም ለመሳደብ የምንመጣ ሰዎች ነበርን እኛ ኦኬ አለኛ ጋር እዛ ካዝና ውስጥ የሞላ የአገር ስድብ አለ ግን ዊ ዶንት ዶታት አናረገውም ለምን የተቀዳንበት ምንጭ የስድብ ምንጭ አይደል የተገኘንበት ምንጭ ሰውን የሚያዋርድ የሚያራክስ እግዚአብሔር የፈጠረውን ፍጥረት እንደ አህያነ ወደ እንስሳነት ቀይሮ አህያነ የሚል አሳማነ የሚል እንዲነ የሚል አይደለም እኛ ውብና ድንቅ ሆነን ተፈጥረናል የሚል ቃልን የምንሰብክ ሰዎች ነን ስለዚህ እሷ በስድብ መልክ ያወጣችው ነገር እኛ ቁጭ ብለን እንኳን አምሯችን ውስጥ እንዲመጣ ያላደረገን መንፈስ ቅዱስ ይባረክ ሌላ ምንም አንደለም እሷን ለመናገር ያልከበዳትን ከአፏ ልታወጣ ያልከበዳትን ነገር አይደለም ልንለው እንድናስበው ያላደረገን የቀደሰን መንፈስ ቅዱስ ነው ታሲ ያ ምንም አይደለምና
ሃይማኖተኛ አትሁኑ ተወገናችሁ ለእግዚአብሔር ቃል ወግኑ እንደ እግዚአብሔር ቃል ተናገሩ ነው ቃሉ የሚለው የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ነው የሚለውና እንደ እግዚአብሔር ቃል መናገር ይብዛልን ኦርቶዶክሳውያን እዚህ ማለ ያላችሁ እንወዳችኋለን ስንላችሁ አንደበት ላይ ብቻ ከሆነን እግዚአብሔር ላይ ነው እየከጠፈን ያለ ነው ምክንያቱም አንደኛ ዮሐንስ ላይ ምን የሚል ቃል አለ ባልንጀራውን የሚጠራ ወንድሙን የሚጠላ እስካሁን በጨለማ አለ እና እውነትንም ማናቅም እውነት በሱ ውስጥ የለም ነው የሚለው ሲናገርና ወንድሞቻችን ናችሁ እናንተን የምንጠላ ሆነን እያስመሰልን ካለ እግዚአብሔር ላይ ነው እየዋሸን ያለ ነው እንወዳችኋለን ስንል ከልብ ነው የምንወዳችሁ እና ተባረኩ ጸጋና ሰላም ይብዛላችሁ ተባረክ ወንድማችን አቤላ አማንዬ አቤላም እንደዚሁ ጌታ እግዚአብሔር ባርካችሁ ከጌታ የተማሩ ይህንን ነው የእውነትም ነው ደግሞ እንወዳችኋለን ብለን ስንል ግብዝነት የለበትም የእውነት ምንም ይሄ ሁሉ እርጅብኝ ወርዶ አሁን ምንም አልተሰማንም ያ እንዲሆነ ያደረገው ቀደም አማንዬ እንዳልከው የልዑል እግዚአብሔር መንፈስ ጸጋውን ስላበዛልን ብዙ ሰዎች ከታች ከኮሜንት ላይ አረ በጣም በቃ በተወረደችብን ምናምን ነገር ስትሉ ነበርና እናንተ እንደዛ ስትሉ ነው ስጢፋኖስን ነበርማ ያው የድንጋይ አረር እየወረደበት ወንጌል ይሰብክ ነበር እኛ ስድብ በዛብን ብላችሁ አስቁማት ምናምን ነገር ስትሉ ነበርና አንዳንዴ እንዲህም አይነት ነገር አለና ሰዎች ያላቸውን ነገር እንዲናገሩ መስጠቱ ተገቢ ነው እና እኔ ደግሞ ከዚያ የተናግሬያለሁ ለሚሰድቡኝ ሰዎች ጊዜ ሰጣለሁ ብዬ ማለት ነው መስደብ ለሚፈልግ ጊዜ ሰጣለሁ ብዬ ተናግሬያለሁኝና ደጋግመት ያው አስገብቻለሁ ያገባ እድል ልስጥ ወንድሞቼም በኋላ መጣለ ድል በድል አቤት እንዴት ናችሁ ምናልባት እንግዲህ ኔትወርክ እያስቸገረ ስለሆነ ቅድምም ገብቼ ነበር 10 ጊዜ ያስወጣኛል አሁንም ካስወጣኝ ምናልባት ተመልሼ መግባት እንትን ይችላል እንደምታውቁት አሁን ባህር ዳር ላይ ኔትወርክ ስለማይሰራ ያው እንትን ስላለ ነው ምናልባት ዛሬ ተለቋል በሚል ሁኔታ ነው ዝም ብለን ለሙከራ ነው እንትን ያልኩት ምናልባት አሁን በቅዱስ አስላ ዙሪያ ላይ ያው ኤርሚ ወጥቼ ልግባ ተሰውር ያለው አረ አዎ እዛውን ግርጣ እዛውን አጥቷቸው ጆ አጥቷ እሺ አጥቷ እዛው ጋር ሰው እንትን ሲል ተጋባለ እሺ ኦኬ ድልበድል አሁንም ወጣ እሺ ማሩ ምትባነ እስቲ አስቀባኝ እውነትን ስለምትፈሩ ምናም ነገር ብላል እሺ ማሩ ይሄው አስቀብቻለሁ የመጀመሪያው ልጅ ቢኖርም ጥሩ ነበር አያያዙ መጀመሪያ የገባው ወንድ አዎ የሉም አመጡ ብዙ ሰው ነው ያለው ፊሊካስ ቢያስቀባለ እሺ ሜሩ ነው ማሩ ሜሩ ነው የሚለው ሜሩ እሺ እንዴት ነሽ ሰላም እግዚአብሔር ይመስገን እንዴት ነህ ደህና ነኝ የታይባል እንግዲህ እስቲ ያውራችሁ ላይቭ ላይ አንዳንድ ነገሮች እያየሁ ነበር ጥሩ ነው ያዛችሁት ነገር በእርግጥ ማለት ነው ግን አሁን እንደዚህ ላይቭ ላይ ወጥቶ እንደዚህ ያለ መሰዳደብ አለም እንደዚህ አይነት ነገሮች ማካሄድ ጥቅሙ ምንድን ነው መሰዳደብ ስትይ ከሁለት ወገን ያለ ምልልስ አስመሰልሽው መሰደብና መሰዳደብ ላይ ስታወሪ እንደዚህ ላይቭ ላይ መሰደብ ምንድን ነው ጥቅሙ ካልሽን እንደው ኤርሚ እንዳለሽ ጥቅሙን የሚያውቀው መቼም ሰጪው ነው እኔ አሁን እግዚአብሔርን ቃል ይዤ መጣሁ ጥቅሙ በህይወት እንድንኖር ያደርጋል መልካም ምክር እንድንመክር ያደርጋል የእግዚአብሔርን ለመምሰል ይጠቅማል የእግዚአብሔር ቃል ይህን ይዤ መጣሁት እሱን ጥቅሙን ነግርሻለሁ ስድብ ይዞ የመጣሁትጥቅሙን ጠይቅ እሺ ሀሳቡ ላይ ግን ማውራት ዛሬ የተነሳንበት ሀሳብ ላይ ማውራት ከፈለግሽ ግንበቃ እሱ ላይ ነው ሀሳቡ ምንድን ነው አሁን ዛሬ እንደዚህ ላይቭ ላይ ወጥታችሁ እንደዚህ ለማውራት እሷም እንደዚህ ለመሳደብ ያበቃት ነገር ምንድን ነው እኔ አሁን ግማሽ ላይ ስለሆነ የገባሁት ማለት ነው ኦኬ ጥሩ ላሰማሽ
አንዴ ላሰማሽ። እኛ አባት የተናገሩትን አንዴ ላሰማ። እሺ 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 ወንድሜ። አባ ገብረ ኪዳንን መቼም የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ አይደለም። እኛ የወንጌል አማኞች ሁሉ ምር ሳይቀር እናቃቸዋለን። ሰሚያቸው ምን እንደሚሉ እናቃቸዋለን። ወለት ለተቀረጸ ምስል አትስገዱ። አንድ ኪሩቤል ምስል ቅረጽ። ሁለት ስዕል ሳሉ አለ። ለዚያ የኪሩቤል ስዕል ላለበት ታቦት መጽሐፈ ኢያሱ ምዕራፍ 7:6 ላይ ኢያሱ በግንባሩ ሰገደ ለምን ሲባል እግዚአብሔር ለተቀረጸ ምስል አትስገድ ሲል ሁለት መልእክት ነው ያለው። አንደኛ ለምትሰግድለት፣ አንደኛ ጣዖት አታምልክ ነው። ያለ እግዚአብሔር ፈቃድ ለተዘጋጀ ቅርጽ አትስገድ ነው። ስዕል ግን ለእግዚአብሔር ፈቃድ ስለሆነ ለስዕል ይሰገዳል። እግዚአብሔር ላልፈቀደው ለሌላው ቅርጽ ነው እንጂ ኪሩቤልን አስለን እንደሰገድ ድንግል ማርያምን አስለን እንሰግዳለን። ሰግደውለታል፣ እያሰግዷል። ሁለተኛ ደግሞ ስትሰግድ ለስዕላት ስትሰግድ አምላክ ብለህ እንዳሰግድ ለድንግል ማርያም ስንሰግድ አምላክ ብለን አይደለም። ለቅዱሳን ስንሰግድ አምላክ ብለን አይደለም። ፈጣሪ ብለን አይደለም። የእግዚአብሔር ቸርነት የሚገለጥባት ማለት በስርየት መክደኛው ላይ እኔ እገለጥልሃለሁ እንዳለ በድንግል ማርያም ላይ እግዚአብሔር ተገለጠልን። ይሄ ነው ቁመነት ማለት። በስርየት መክደኛው ላይ ስርየት መክደኘት ማለት ማኅተመ ድንግልናዋ ነው። ታቦቱን ቀርጸ ሲያመጋ የስርየት መክደኛ ስላለ በዚያ በስርየት መክደኛው እኔ እገለጥልሃለሁ። ያ መክደኛ የድንግል ማርያም ድንግልናዋ ነው። በዚያ ክርስቶስ ተገለጠ። ስላነጋገረንም ያ ስዕል ባለበት እንሰግዳለን። ለስዕል የምንሰግደው ሲያን ስላዘዘን። እንዲያውም አንድ የቤተ ክርስቲያን አባት ሲናገር እንዴት ለስዕል የምትሰግዱ እናንተ ለስዕል የምትሰግዱ ለስዕል እኮ ነው የምትሰግዱ እኮ ለቁሱ ነው የምትሰግዱ ስለ ሲናገር ኢያሱ ለታቦት ሰግዶ አላሰገድም አሉ። ሰግዷል። የሰገደ ለታቦቱ ነው። በታቦቱ ላይ ላለው ለእግዚአብሔር አለው። እንግዲያ መኛም ለእግዚአብሔር ነው የምትሰግዱ። በድንግል ማርያም ላይ ላለው ለእግዚአብሔር እንሰግዳለን። ቅዱሳን ለቅዱሳን የሚሰገደው ስግደት ቅዱሳን እራሳቸው አምልኮ አይደሉም ወይም መጨረሻዎች ሳይሆን ወደ እግዚአብሔር አምልኮ የምንደርስባቸው ምክንያቶች ናቸው። ለቅደሉ ስብሐት በጽዮን ወለከ ፍሴን መጸሎት በኢየሩሳሌም በእግዚአብሔር በቅድስናው ወንድሜ ይሄ ነው። ይህንን ርዕስ እሳቸው የተናገሩትን ያነሷቸው ወንድሜ አሁን አንድ ይሄንን አርዕስት ነው ይዤ የመጣሁት እና አንዳንድ የተቀረጹ ምስሎች መስገድ መጽሐፍ ቅዱሳዊ ነው፣ እግዚአብሔር አስተምሯል። አይሰማሽም? አሁን ይሰማል፣ ድምፅ እየተቆራረጠ። ኦኬ፣ እሺ ወገኖች፣ እዚህ ውስጥ ያላቸው አሁን 1200 ሰው አለ። ምን ማድረግ እንችላለን? 1200 ሰው አለ። ከዚህ ውስጥ እንደው 600 የወንጌል አማኝ ቢሆን ምንድነው እናድርግ የምችለው? ቆይ አንዴ እህቴ፣ ከኔ እኩል አታውሪ። ሚዩት አድርጊና ጠብቂ፣ ህዝቡ ነው። ኦኬ ወገኖች፣ ምንድነው ማድረግ ያለብን? የወንጌል አማኝ የሆናችሁ ወንድሞች እናቶች፣ ምንድነው ማድረግ ያለብን በዚህ ሰዓት ላይ? ጸጋ ይብዛላችሁ፣ ታውቁታላችሁ። እሺ በአጭሩ እኛ አባት የተናገሩት ላይ የጠቀሷቸው የመጽሐፍ ቅዱስ ምንባባት አሉ፣ የተናገሩት ነገር አለ። የመጽሐፍ ቅዱስ ጥቅስ ቢጠቅሱም ግን ትርጓሜውን ትክክል አልተረጎሙ። አንደኛ ደግሞ ቃሉ የማይለውን ሁሉ የማይገናኘውን ሁሉ ለማገናኘት ሞክረዋል። በግዕዝ እየተናገሩ ከስዕለ አድኅኖ ጋር በተገናኘ ስለ ስግደት የሚወራውን ክፍል ከማይገናኘው ክፍል ጋር ለማገናኘት ሲሞክሩ አይቻልም። እና በዚህ ሀሳብ ላይ እንድንወያይ ነው አርዕስቱን ይዤ የመጣሁት። ገናኛ ምንም አልጀመርንም፣ አርዕሱ ብቻ ነው ያለው። ስለዚህ አንቺ እኚህ አባት ያሉት ላይ በእርግጥ እግዚአብሔር ስዕል ፈቅዷል ወይ ስዕል ፈቅዷል ብለው ይላሉ፣ ስዕል የፈቀደበት ክፍል ካለ ከመጽሐፍ ቅዱስ ምንባባት ላይ ጠቅሰሽ እንድታሳይን፣ ምናልባት አንቺ የምትች ከሆነ ማለት ነው። ካልሆነ ደግሞ ታች ገስት ላይ በጣም ብዙ ሰው አለ፣ ከእነሱ ጋር እናወራለን። ተፈቅዷል እግዚአብሔር ፈቅዷል ብሎ ስላሉ በመረጃ አሳይን ካለ ማለት ነው። እህታችን ላንቺ ልስጥሽ። እሺ ወንድሜ።
በመጀመሪያ ንግግሬን ከመጀመሪያው ፍት አንድ ጥያቄ ልጠይቅህ። ምን አይነት ጥያቄ? እኛ ጥያቄ እየሰማኝ አዎ፣ አይ ክርስትና መጀመሪያ ክርስትና ላንተ ምን ማለት ነው? ክርስትና ላንተ ምንድን ነው? ወይም እግዚአብሔርን የምትገልጥበት መንገድ በምን መልኩ ነው? ከዚህ ጋር እጂ ለመልስል ይሄንን ስዕል አድኖን ባልከው መልኩ ላይ አይዞ ለመልስ አላ እኔ ያስኩት አርእስት አለ ስለ ክርስትና ስለ እግዚአብሔር አሁን የያዝነው አርእስት አለ በዛ አርእስቱ ላይ እኛ አባቶች ለወንድም ያየኔ ሐሳብ ሳይሆን ይሄን አሁን አንተ ያነሳኸውን ጥያቄ እኔ ከመመልስ ጋር ተያዥነት ነገር ስላለው ነው እየጠየቅኩ ያለሁት ማለት ነው። እኔ እንግዲህ በእውቀት አንቺን አልችልሽም እታችሁ ረጅና ስም ይነጣችሁ። እሺ ጊዜ መጨረስ አልፈልግም። ሌሎች ገብተው ያውሩ። እሺ ሌሎች ገብተው ያውሩ። እሺ ጉድ አይዲያ። ሰላም እንዴት ናችሁ? ደህና ነኝ። እንዴት ነው? እንኳን ደህና መጣ። እግዚአብሔር ይመስገን። እሺ አለ ሰምተዋል የዛሬውን አርዕስት? አዎ በጣም እየሰማው ነበር ከመጀመሪያ ጀምሮ። ኦኬ በመጀመሪያ ኤርሚ እኔ እንደ ኦርቶዶክስ ይቅርታ ጠይቃለሁ ለልጅቷ ለተሳደበችው ነገር ጊዜ መጽሐፍ ቅዱስ ቤተክርስቲያኒቱን አትወቅል። ስለ ልብ ቅንነት ጌታ ይባርክህ። እኛ እቺ ልጅ ሰደበችን ብለን ኦርቶዶክስ ቤተክርስቲያንን ትወክላለች ብለን ኦርቶዶክስን በእሷ ምክንያት ብሌም አናደርግም። ህሊና ያለን ሰዎች ነን። እግዚአብሔር ያዳንን ሰዎች ነን። ብርሃን የበራልን ሰዎች ነን በፍጹም። ስለዚህ ኦርቶዶክስን ወከለ ይቅርታ እንድጠይቀኝም አያስፈልግ። ምክንያቱም ኦርቶዶክስ አይደለችም እዚህ ጋር ስትናገር። ምክንያቱ ከዛው ቤተክርስቲያን ውስጥ ነው ያደግነው። በጥሩ ስነ ምግባር በግብረ ገብ ያደጉ በጥሩ ቤተሰብ ውስጥ ያደጉ በጣም ብዙ ሰዎች አሉ። እና ምንም ቤተክርስቲያኒቱን ወከለ ይቅርታ መጠየቅ አያስፈልግም። ግን ስለ ልብ ቅንነት ጌታ ይባርክ። እንደዚህ አይነትም ኦርቶዶክሳውያን ስላላችሁ ማለት ነው። እና ያቺ በቃ አንድ ሴት ነች ተናገረችው አንድ ተርች የተናገረችው እንወዳታል። ስለዚህ ኦርቶዶክስን ወክዬ ሳይሆን እኔ ነኝ ይቅርታ ምልህ እንደ ራሴ የተሰማኝ ነገር ስላለ እዛ ነው ይቅርታ ያልኩት። ኦርቶዶክስን ወክዬ አይደለም ኦርቶዶክስን አለ። ቴንክ ዩ ብራዘር። ስለ ስዕል ያነሳው ቶፒክ ነው ያለው እና እያዳመጥኩ ነበረ በስዕል ጉዳይ ላይ እኔም በራሴ ቤት ውይይቶችን ስከፍት ብዙ ኦርቶዶክሶች መጥተው ጥያቄ ጠይቁኛል። የምንጠቅሰውን የመጽሐፍ ቅዱስ ጥቅሶች እናንተም ታውቁታላችሁ። ይሄ ነው ብለን ብዙ ተከራክረንበታል። የምናውቀው ጉዳይ ነው። ግን ሁለት ሳይድ አለ። ምንድን ነው ሁለቱ ሳይድ? ኦርቶዶክሳዊው ስዕልን የሚረዳበትን መንገድ እና እናንተ ደግሞ ስዕልን የምትረዱበት መንገድ፣ ሁለቱ ሳይዶች ነው ብዙ ጊዜ ልዩነት የሚያመጡብን ብዬ አስባለሁ። በኦርቶዶክሱ ሳይድ እንደ አምላክ ሳይሆን ስዕልን የምንቀበለው ስዕልን ልክ እንደ ሁለት በሁለት ይከፈላል። እንደ ወንጌል እናየዋለን። እንደገና ደግሞ ስዕልን ስናይ ቅዱሳን ሰዎችን ወይም ማርያምን ወይም ሌሎችን በጣም ብዙ ስዕል ነው ያለው እና የብዙ ቅዱሳን ስዕል አለ። ስንክሳር ምናልባት መጽሐፉን ካየው ኤርሚያስ በየቀኑ የቅዱሳኖች የሚከበርበት ቀን አለ እና በጣም ብዙ ስዕል ነው ያለው ኦርቶዶክስ ውስጥ እና ያ ነገር ቅዱሳኖቹን ለማስታወስ እና ስዕሎቹን አይቶ ሰው አንደርስታንድ እንዲያደርግ እንዳይረሳ ቤተክርስቲያን ስዕልን ትጠቀምበታለች። እንደገና ደግሞ ለስዕሉ ስግደት ይደረጋል። ስግደት የሚደረግበትም ሳይድ እንደ አምልኮ አይደለም ብሎ ነው ሰው ሁላችንም የምናስበው። ሁላችንም አይምሮ ውስጥ ያለው ነገር የምንሰግደው ስዕል ምንድን ነው እያሰብን እያስታወስን እንድንሰግድ ነው።
የኢየሱስ ክርስቶስን እንደ ምሳሌ ባነሳው ነው ወይ ነው አሁን እኛ የኛ ጥያቄ መጽሐፍ ቅዱሳዊ ነው ወይ ቀደም መነኩሴ ያሉትን ታማንዬ ጋውራ እስቲ መነኩሴም እንደ ያሉት እግዚአብሔር ፈቅዷል ነው ያሉት እግዚአብሔር ፈቅዷል ስላሉ እግዚአብሔር የፈቀደበትን እኛ እሱን ጥቅፍን ነው እንድታሳዩን እንፈልጋው ምክንያቱም እግዚአብሔር ከፈቀደ እኛ የወንጌል አማኞች ለምን እንደማናረገው ስለ አድኑና ለምን እንደማናመልከው ያሰብን በስሩ አናረግም ብሎ የሚለው ታማንዬ ጋስ ያውሩ ታማንዬ ጋር ኦኬ እሺ ሽጉራዲ አቀጠለ መጽሐፍ ቅዱሳዊ አድርጋ በዚህ ምክንያት ተፈቅዷል የሚለውን ነገር ያሰብን እንድንሰግድ ብላልና በመሃል ያሰባቹ በዚህ ስገዱ ምናምን የሚሉ ነገሮች የቱ ጋር እንደተቀመጡ እነሱ ነገሮች አሳይ። ኦኬ እሺ በመጀመሪያ አንዳንድ ፕሮቴስታንት ቸርቾች እኔ ብዙ ሀገሮችን ሄጃለሁ የመድኃኒዓለም ስዕልን ይጠቀማሉ ቤተክርስቲያን ውስጥ ባይሰግዱ ስዕላቶችን ለገና በዓል እንደዚህ ነገር ሲመጣ ይጠቀማሉ ስዕላቶችን ያደርጋሉ በሆነ ነገሮችን በቅርጽ ነገሮች ያደረጉ ለመግለጽ ይሞክራሉ ስዕልን በስዕል መልክ እንደውም አብዛኛውን ፕሮቴስታንት ተከታይ የመስቀል ስዕል ፕሮፋይል ያደርጋል ለምሳሌ ባይሰግድም ባያምንበትም ግን ያንን ነገር ስታይ ምንድነው የምታስታውሰው ወደ አይምሮ ምንድነው የሚመጣው ነው መስቀልን ስታይ ኢየሱስ ክርስቶስን ታስባለህ የኢየሱስ ክርስቶስን ምስል ስትመለከት ክርስቶስ ያደረገውን ታስባለህ በአይምሮክ ኮንሴፕቱ ያ ነው ኦኬ መጽሐፍ ቅዱሳዊ ነው ወይ ለሚለው እንግዲህ የተቀረጸ ምስል የሚባለው የባዕድ ምስልና የጣዖት ምስልና የቅዱሳን ምስሎችን መለየት አለብን ታቦትና ጣዖትን እንድንመለየት እንዳለብን ሁሉ ልክ እንደዛ ማለት ነው ቀረጸ የሚለው አለ አሁን ለምሳሌ ሙሴ በኦሪት ዘፍጥረት ምዕራፍ 25 ላይ በታቦቱ ላይ ኪሩቤሎችን ቀረጽ ያለ ሲነግረው እግዚአብሔር ማደሪያ ብሎ ታቦቱን ሲያዘጋጅ በሰለሞንም ላይ መጽሐፈ ነገስት ላይ በመጋረጃዎች ላይ ኪሩቤልን አድርግ እያለ ሲነግረው እየቀረጸ ሲስል መቅረጽ ማለት አርት እንግዲህ ስለ ስዕል ጠለቅ ያለ ዕውቀት ካላችሁ አርት ከሚባሉት ውስጥ አንዱ መቅረጽም ነው መሳል ብቻ አይደለም መሳል በራሱ መቅረጽም ስለዚህ እንደዚህ ማድረግን በብሉይ ኪዳን ነበር በብሉይ ኪዳን ስለነበረ ሰዎች ደግሞ አንድ ነገር በማየት አንደርስታንዲንጋቸው ስለሚጨምር ቤተክርስቲያን ከአራተኛው ክፍለ ዘመን በኋላ ስዕላቶችን በቤተክርስቲያን ውስጥ መጠቀም ጀመረች እንደውም ወንጌል መስበኪያ መንገድ ነበር ቋንቋ የማያውቁ ሰዎችም በስዕል አማካኝነት ወንጌልን ያስተምሯቸው ነበር ስዕልን ያሳዩ ማለት ነው አልመለስኩም እኮ የታየኩ መጽሐፍ ቅዱስ ላይ ስዕላትን ያሰብክ እግዚአብሔርን ታስበዋለ ስለዚህ ይሄንን አድርግ ኮማንድ የሆነበትን ቦታ አውጣና አሳየን ያው አንተው ሌላ ነው ያወራው እኔ የታየኩት ሌላ ነው እንደዚህ አርገዋል እንደዚህ ገብቷል አሁን ፕሮቴስታንቶች እንደዚህ ያስቀምጣሉ ባይሰግዱም አዳ ካልሰገዱ ለምን አመጣው መስቀል ያስቀምጣሉ እኮ እሱ ምንድነው ሳይን ነው ለመስቀል የሚሰግድ ጴንጤ አይታጣቅም እንዲህ የሚልም አይታጣቅም ልታመጣም አትችልም ቶታሊ ከአእምሯችን ውጭ ነው ይሄ ነገር የጠየቅን የቱ ጋ ነው ይሄንን እያሰብክ ይሄንን አድርግ እናደርጋለን ስላልክ ማለት ነው ከየት ነው ያመጣው እስራኤሎችስ እንደዚህ አይነት ልምምድ አላቸው ወይ ምክንያቱም ያ ትእዛዝ የተሰጠው አሁን ከየት ዘለመጣ መሰለ ብሉይ ኪዳን ላይ ያለውን አልፈታህም መጀመሪያ የመጀመሪያው አልፈታህም ሁለተኛ አዲስ ኪዳናችን ላይ ተደገመ ወይ ሐዋርያቱና ነቢያቱ አስተማሪው ኢየሱስ ክርስቶስ ለዚህ ነገር የነገረን ነገር አለ ወይ የሚለውን ደግሞ አልነገርከንም የሚመጀመረው ሐዋርያቱ ተለማምደዋል ወይ ፖስት አፖስቶሊክ ፋዘሮች ተለማምደዋል ወይ የሚለውን ነገር ፕሩቭ አላደረክልን ስለዚህ መጀመሪያ ያለብህ ግሬቭን ኢሜጅ የሚለው ወይም የተቀረጸ ምስል የሚለው ብሉይ ኪዳን ላይ ነው ያለው እሱን አድምተህልን ወደ አዲስ ኪዳን ታልፋለህ ከዛ አዲስ ኪዳን ላይም ይሄው አለ ተደግሟል በዚህ ምክንያት ነው ያያረግን ያለ ነው ኤንድ ተዛዛው የሆኑ ነገሮችም ተቀምጧል ስለዚህ የተገበረን ነው የሚለው ነገር ነው ፕሩቭ ማድረግ ያለበት ስለዚህ ጥያቄ ነው አስተካክያለሁ ምናልባት ይሄንን ጥያቄ መልስ ኦኬ ፐብሊክ ኪዳን መኖሩን ታምናለህ አይደል ሲከለከላካለው ግሬቨን ኢሜጅ እኔ እግዚአብሔር ነኝ ስሜ ምን ነው ክብሬን ለጣውጣት ለተቀረጹ ምስሎችም አሳልቻለሁ ስለዚህ ያ የተቀረጸ ራሱ እግዚአብሔር የሃዌ ቀረጹ ብሎ በታቦት ላይ እሱን አብራራ ሙሴ ተራታም ነው አንተ በመታይበት ስለማላየው እዛ ያሉ ክፍሎች እንደዚህ ማለት ናቸው ብለ አብራራልን መጀመሪያ
ምናልባት ሪፈራንሱን ደግሞ ከቤተ ክርስቲያኒቱ ትምህርት እንዳትወጣ ሪፈራንስ ካለ ይሄው እንደዚህ ነው እናምኑ የሚለው ነገር ሞር በታስረግጥልን ደስ ይለናል። ኦኬ ኦኬ መኖሩን ታምናለ? ይሄው ለዚህ ጋራ ነው በቃ ለዩነታችን እኛ የተረዳንበት መንገድ ነው። ታምናለ ቁጥሩ ያሉበትን ቦታ ቃለው ከጠፋብ ኢቭን ጀምርላሉ ችግር የለውም። አንተ እንዴት እንደምታብራራው ቀጥል ነው ያልኩት። ምክንያቱም መኖሩን ማወቅና ያ ነገር ምን ይላል የሚለው ነገር መተርጎም የተለያየ ነገር ስለሆነ ሶሾሚ በዚህ ምክንያት ነው እንደዚህ እናረጋው እንዲም ታዘናል። ያ አዛ ጋር ያለው ለእስራኤላውያን ተሰጥቶ የነበረው ለአንተ አዛብ ለሆንከው ምክንያቱም እስራኤላዊ አይደለም አንተ አዛብ ለሆንከው ለአንተ ምን አይነት ትምህርት ነው እንድታረግ የተፈቀደልህ እና የታዘዝከው እንደ አዲስ ኪዳናችን ላይ እንዴት ተደገመ እንዴት አድርጉ ተብሎ ተነገረን የሚለው ነገር ተራ በተራ አብራራ። መኖሩን ማወቅ ዋናው ጥሩ ነው። እሱ ምንም አያረግልም። አንተ ምን እንደምታምን ተራ በተራ ጥቅሶችን እየጠቀስ በዚህ ምክንያት እንደዚህ ነው ይሄም ታዘውልናል በዚህም እናደርጋለን የሚሉ ነገሮችን አሳየን። ኦኬ እሺ። በመጀመሪያ በብሉይ ኪዳን ለምንድነው ራሱ እግዚአብሔር ታቦትን ቀርጾ የሰጣቸው? እንዳትቀርጹ ብሎ ኦሪት ዘጸአት ምዕራፍ 20 ላይ ከኔ በቀር ሌላ ማልክትን አታድርጉ በምድር ባለውና በሰማይ ደግሞ በሚንቀሳቀሱ ነገሮችን አትቅረጹ ብሏል። ይሄንን ካለ በኋላ ግን እግዚአብሔር ራሱ ደግሞ ቀረጹ ብሎ ታቦትን እንዲያዘጋጁ ሙሴንና የሌዊ ዘሮችን ሲያዛቸው እንመለከታለን። በታቦቱ ላይ ደግሞ ኪሩቤሎችን እንዲቀርጽባቸው አደረገ። መዝሙረኛውም ዳዊትም ማን ነው ይቅርታ ሰለሞንም ቤተ መቅደሱን ሲሰራ በቤተ መቅደሱ ውስጥ ኪሩቤሎችን እንዲያደርግ እንዲቀርጽባቸው ያው አንተን ጥቅሱን አቋለው ስላልከኝ እዚህ ላይ ታይም አላጠፋ። ኮንሴፕቱ ለምንድን ነው የተወሰደው? እግዚአብሔር እንግዲህ በብሉይ ኪዳንም በአዲስ ኪዳንም ያለው እግዚአብሔር ነው። በብሉይ ኪዳን የነበረው ነገር በአዲስ ኪዳን አልቀረም። ታቦት በብሉይ ኪዳን ነበረ በአዲስ ኪዳን ቀርቷል ብለን እኛ እናምን። በታቦት ላይ እግዚአብሔር እንደሚገለጠው ሁሉ በተቀረጸው ታቦቱ ላይ እንገለጣለን። በጣም ይቅርታ ማለት ስለገባሁብ እስቲ የዲያቆን ያረጋልን ቪዲዮ የብሉይ ኪዳን ታቦት የለንም የሚለውን ነገር ያገኛችሁ ሰዎች ካላችሁ ለዚህ ልጅ ያው መልስ ለመስጠት ማለት ነው እንዲመቸን ቪዲዮ ያላችሁ ሰዎች ለኤርሚ ላኩ አልተለወጠም እያለ ስላለ ማለት ነው። ቪዲዮውን ለኤርሚ ሼር አድርጉት። እኔ ሌላ ስልክ የለኝም ለዛ ነው። እስቲ ዲያቆን ይበልጣል የእሱ መልስ እንሰማለን የሚለውን አንድ እንሰማ ማለት ነው። ጉዳይ ዲያቀጥር ስለ ታቦት በጣም እንግዲህ ከዚህ በፊትም ከኤርሚያስ ጋር ተወያይተናል። ታቦት ላይ አሁን ብዙም ባናወራ ጥሩ ስለ ስዕል ስለሆነ እኔ ለማለት የፈለግኩት በታቦቱ ላይ የተገለጸው እግዚአብሔር በአዲስ ኪዳን አልተቀየረም። በአዲስ ኪዳንም ያለው እግዚአብሔር ነው፣ በብሉይ ኪዳንም ያለው እግዚአብሔር ነው። በአዲስ ኪዳን የሚለየው እግዚአብሔር በሰው አካል በስጋ ተገለጠ። በብሉይ ኪዳን በስጋ አልተገለጠም፣ በማደሪያው ተገለጠ። ልዩነቱ ይህ ነው። አሁን ቤተ ክርስቲያን ይህንን እንደ ትራዲሽን ስዕሎችን የተጠቀመችባቸው ከምን አንጻር ነው? መጽሐፍ ቅዱስ ላይ እግዚአብሔር በብሉይ ኪዳን በታቦቱ ላይ ቅረጹ ብሎ እንዳዘዘው በአዲስ ኪዳን ደግሞ አባቶች ስዕላቶችን ቀርጸው፣ ምክንያቱም ኦልሬዲ እግዚአብሔር በሰው በአካል ተገልጿል፣ ታይቷል፣ ተዳሷል፣ ተጨብጧል። ስለዚህ ስዕላቶችን አድርገዋል ማለት ነው። ስዕላቶችን የምንጠቀምበት መንገድ ላይ ነው አሁን ስህተት ያለው። ምንድን ነው? ለስዕሉ አምልኮ ነው የሚያደርጉት የሚል እናንተ ጋር ሀሳብ አለ። እኛ ጋር ደግሞ ስዕሉን አናመልከው። አሁን እኔም ብጠይቀኝ ስዕል ቤት የለኝም፣ ግዴታ አይደለም በቤተ ክርስቲያን ስዕል ሁላችሁም ጋር ይኑር ብለው አላስገደዱንም። ግን ስዕል ቢኖረኝ መስቀሉን ሳይ ክርስቶስን ሳይ የማስታውሰው ክርስቶስን ነው እንጂ ሌላ አይደለም። ጥቅሙ ያ ነው። ስዕልን ስትመለከት ቴንሽንን ትሰበስባለህ፣ አትኩሮትህን እንደገና መስቀሉን ባየቁርስሰበስባለመሀል ላይ እየዘለልኩ እየገባው ስላለ በጣም ይቅርታ። ፖይንቷ ላይ እንድትመጣልኝ ነው። ስዕሉን ስናስብ እናስበው እግዚአብሔር ነው። ለዚህ ዓላማ ለእስራኤላውያን ቅርጻ ቅርጾች ተሰጥተዋል የሚል ነገር ዓላማው ያለበትን አሁን የምትለውን ነገር የሚደግፍ ነገር አሳይኝ። የራስን ሀሳብ ብቻ እየነገርከኛለሁ ነው? የራሴን ሀሳብ አይደለም እኮ ነገር የቱ ጋ ነው? ይህን ስታዩ እኔን ታስባላችሁ እግዚአብሔር ሲል የነበረው የቱ ጋ ነው? እንግዲህ የእስራኤል ህዝቦች እኛ የሚታይ አምላክ ነው የምንፈልገው፣ አንተ የምታመልከውን አምላክ አናውቀውም ማለት ሙሴ ሲሉ ሙሴ የቱ ጋር ማይጋድ ቆይ አንድ ጊዜ
ቆይ የታቦት የታቦት እኮ የመጣበት ዋናው ሪዝን እስራኤሎች ጥጃን ስለሚያመልኩ የሚታይ ጣዖታትን ስለሚፈልጉ እግዚአብሔር የነሱን ሐሳብ ለመቀየር በታቦት አማካኝነት እገለጥላቸዋለሁ በዚያ አማካኝነት አደርጋለሁ ብሎ እግዚአብሔር ለሙሴ ያዘዘው ታቦት ነው ፐርፐዙ ያ ነው እነሱ ጥጃን ጣዖት እየሰሩ ስለሚያመልኩ እሺ ደባ በጣም ይቅርታውን ይይዛhallው ነኝ ይያስኩ ነው ማውራው እስራኤላውያን ፖይንቱን አንወጣም የቱ ጋር ነው የሚታይ አምላክ እንፈልጋለን ያሉ አሁን ለሙሴ ያለው ሙሴ ነው የቱ ጋር ነው እንደዛ ያለው ኦኬ ኦኬ አሁን ጥቅሱን አላስኩትም ጥቅሱን ያው አርጉመንትን እየገነባለሁ እዛ ላይ ስለሆነ መብላት አየር ላይ አርጉመንት መገንባት አትችልም ስለዚህ አማን እሱ ኦኬ ችግር የለውም ጥቅሱን አላስኩ ኦኬ ችግር የለውም ታይዋን አሁን ኦሬዲ እየገነባለሁ እዛ ጋ ነው ሚታይን ፈልጋለን ስላሉ ነው ሚታይ ነገርን በዛ ምሳሌ ተሰራላችሁ ነው አርጊመንቱ ውሃ ይበላው ነው አይ አይደለም ምትል ከሆነ አምጣና ሳይን መጀመሪያ ኦኬ ኦኬ ታይም ለመጠበቅ ብዬ ነው ስልኬን አይ ችግር የለውም ሌሎች ሰዎች አስቀምጠን ያወራን እንጠብቃለን አንተ ጥቅሱን አምጣ አስበዛ ችግር የለውም ሌላ ኦርቶዶክስ ታይም ታይም ችግር የለውም ሰፍ ታይም ነው ያለን አንተ ፈልገና ሚታይም ፈልጋለን ያሉበትን ሌላ ኦርቶዶክስ ያስገቡ እሱን ካሳየው ስለ አምነት ተቀበላለህ ይሄን ጥቅስ ካሳየው አምንላለሁ ሚታይ አምነት እንፈልጋለን ያሉበትን ካሳየ አሁን ያን ማርያም ናት ብለ አንጠለጠልኩን እንጂ ሰግድላ ለሙሴ ነው ያለው ደሞ ያው ጉዳይ ዲያ ለሙሴ ነው እንዲህ ያሉት ነው ያለው ኒታም ላክ ብለው ምንሽን አርገን ለሙሴ ነው እንደዚህ ብለው ያሉት ነው ያልከው እንዳንተ አንተ ከዚህ በፊት ቃል ገብተ እንደ ሸመጠጥከን ያወቅን እንኳን ድጋሚ ቃል እናስገባ እንደዛ ሚል ቃል ከሌለ ሳንታ ምን ታረጋለህ እንደዛ ሚል ቃል አሁን አምስት ደቂቃ ስጡኝ እስከዛ ሌላ ሰው አስገባት እሱ ላውጣ እሺ ሌላ እሺ ብዙ ሰው ነው ያለው ገስት ላይ ኦርቶዶክሳን የሆነ መግባት የሚፈልግ በዚህ ጉዳይ ላይ ልናገር ይችላል የሚል ሰው 7 ቁጥር ይጻፍልኝ ኮሜንት ላይ 7 ቁጥር ሲጽፍልኝ ገስት ላይ ካለ አስገባውለሁ ካልሆነ ኢንቫይት አድርገዋለሁ ኦኬ ሁለት ፎሎወር ነው ያለ ሁለት ፎሎወር ነው ያለ ኤሊሁ ነው የምትባለው ሁለት ፎሎወር ነው ያለ አው እንደዛ ይሻልሻል ማርያም ሚሪያም ድምጻቸው አይሰማኝም እሺ እንጂ አሎ እርሜ አቤት ኬት ቤተ እምነት እኔ በቃ አንድ እንትኑ ምለው ነገር ያው አማኒዬ በቃ እናንተ በቃ እግዚአብሔር ይርዳችሁ ወንድማችሁ ሁላችሁ በቃ እግዚአብሔር ከእናንተ ጋር ይሁን በቃ እኔ አይዛችሁ ለማለት ብዬ ነው የገባሁት በቃ አይዛችሁ ተባረኩልኝ ለክና ኦርቶዶክሳውያን 7 ቁጥር ጻፉልኝ ብላችሁ አሁን እኛ ምን ሆነና ነው አይዟችሁ ብላችሁም ትሉ ምን ማየውን እኮ ነገር የለም ብራዘር በረታታ ታስቦ ነው ይሁን ኦኬ ገና በማካከለ ላይ እንደዚህ አትግቡብና ወንድሞች ፕሊዝ ጉዳይ ዳ ተቋርጦ ነው ይርሚ አይ አለ ጥቅትል ያመጣ ነው እሺ 7 ቁጥር የጻፋችሁ ኦርቶዶክሳውያን ከሆናችሁ ብቻ ነው ፕሊዝ አንድ ቦታ አለ እንዳለ ገስት ላይ ያለው በቃ በጣም ብዙ ሰው ነው እንግዲህ ማንኛውን
የትኛውን ብዬ ልምረጥ? አስቲ ወንጌላማ ማርተ ድረስ ዳኒ ቀደም ስላሳየው ፎቶዎች እንትኖች ያስረዳል። ኦኬ ዳኒ ያው ዳኒ ይቆ አርሰጣቱም ጀርሚ ሞረደ ዳኒ ዳኒ ያለ ጀርሚ አለ ወጭ አረፈ አለ ወንድሜ በጣም ይቅርታ። እሺ ጉድ አይዲያ ጥክሱን እስኪያገኘው ድረስ መተለን ካለ በለ አይኔ እንዲው መንፈሱን አትሞስፈሩን ቀለል ለማድረግ ነው ሰዎች ፈገግ እንዲሉ። አዎ ልጅቱ በጣም ነው ያስደነገችን። መቼስ ይኑሉ የስድብ ማት መስማት በጣም ከባድ ነው። እኔ አዳዲስ የስድብ አይነቶችን ሁሉ ሰምቻለሁና ከየት ነው እንደው ምንጩ ከየት ነው? ከየት ነው የሚፈልግላት እንደ አይነት ስድብ? እና ሰው ደግሞ አከታትሎ ይኑሉ ሰዓት በዚህ መጠን መሳደብ መቻሉ ራሱ ታምር ነው። እንደው ምንጩ ከሌላ አካል ካልሆነ ከሰይጣን ከክፉ መንፈስ ካልሆነና ከአይምሮዋ ከሆነ በእውነት እንደው ክፉ ነገር ቢሆንም የምትደነቅ ልጅ ናት። እኔ ያው አትሞስፈሩን ቀለል ለማድረግ ብዬ ነው እንትኖቹ አሻንጉሊቶቹን ያሳየኋችሁ። ለዛ እሷን ፈገግ እንድትል ነው። በመሀል እኮ ስቅ ነበረ እየተሳደበች ግን ስትስቅ ነበር። እና ከዛ ለመሳደብ አስባ ስለመጣች አእምሮዋን ሰብሰብ አድርጋ ወደ ስድብ ሀሳቧ ተመለሰች እንጂ እሷንም ፈገግ አስብያት ነበር። ለዛ ነው እርሚ። መልካም እንዳኒ ተባረክ። እሺ ጆ አለ አይደል? ከኋላ ያው ተጠልለሃል። ጆይ አለ አይደል? ከኋላ እሺ ወንድምነት ጉድ አይዲያ ጥቅስ ውስጥ አገኘው አግኝቻለሁ ብለህ ነገረን። በመሀል አቁመን እንሰማለን። ወይዬ ኤርሚ ወይዬ። እሺ ጉድ አይዲያ ቤተክርስቲያን ሄዶ ነው ሰይን ጥቅሱን የሚያመጣ? ይህን ያለ ዘጸአት ላይ ያለን ታሪክ ዘጸአት ላይ ነው መሰለኝ ሊጠቅስ የሞከረው፣ ግን እሱ እንደሚለው አይነት ታሪክ እንዳለ እርግጠኛ ነው የሆነው። ዘጸአት 32 ነው። አሮንን በፊታችን ዘጸአት 32 ላይ ለአሮን ነው የተባለው። አሮንን ነው በፊታችን የሚሄድ አማልክትን ስራልን ብለው ያሉት እንጂ ሙሴን አይደለም። አንተ ግን ሙሴን ነው እያልክ ስትል ነበረ። ለአሮን ነው ሁሉም ምንም ችግር የለም። ያ ምንም አያሳፍርም። እሺ የእነ ቶሎ ቶሎ ቤት ግርግዳው ሰንበለት ተብሎ እንደተጻፈ ያሉ አሉ። ሼም እንዳይዝ መሳሳት ያለ ነው። በፊታችን የሚሄዱ አማልክትን ነው ባይዘው ፕሉራል ነው እዛ ቦታ ላይ ያለው አምላክ የሚልም አይደለም። ወርዳት ማጣ እና አውቃለሁ ያን ክፍል እያሰበ እንዳወራ አውቃለሁ፣ ግን ምንም ከምናወራው ነገር ጋር የሚሄድ ነገር አልነበረም። እርግጠኛው ነው ስላወራ ነው አምጣ ያልኩት። ልክ ነው ልክ ነው አማኒዬ። ምናልባት ጴንጤን በመጽሐፍ ቅዱስ የሚያማን የለም፣ ግን ከፈለጋችሁ ዘጸአት ሰላሳ ሁለት ቁጥር አንድ ላይ ህዝቡም ሙሴ ከተራራ ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተ በፊታችን የሚሄደን አማልክትን ስራለን አሉት ይላል። ይሄን ክፍል ብቻ ነው አሮንን ያሉት እንጂ ሙሴን አላሉት። ጉድ አይዲያ ካለህ ና ተመለስና ሀሳቡ ላይ አውራ። የሙሴን ብትፈልግ አታገኘው። ሙሴን አማልክትን ስራለን ብለው አላሉት። ኦኬ ችግር የለውም ግን ያው ነው መጽሐፉን የጻፈው እኮ ሙሴ ነው። ሙሴ ቢጽፈውም ይሄንን ቃል ግን የተናገሩት ለሙሴ ሳይሆን አንተ እንዳልከው ለአሮን ያሉት። ሙሴ ተራራ ላይ ነበር በዛ ሰዓት ላይ። አዎ ግን አሁን የእኔ ፖይንት ምንድን ነው? እኔ እኮ ሙሴ ነው ያለው አላለው ሳይሆን እስራኤሎች የሚታይ አምላክ እንፈልጋለን ስላሉ ይህንን ነገር እግዚአብሔር ሊያፈርስባቸው ስለፈለገ
መጽሐፍ ቅዱስን ኤርሚ ከኔ በለጠ እንግዲህ ተረዳል በያስባለሁ እግዚአብሔር በየዘመናቱ የሚያደርጋቸው ነገሮች የሰዎችን አስተሳሰብ የሚያፈርስ ነገሮች ላይ ነው የሚያደርገው በፊት እስራኤሎች ጣዖትን ያመልኩ ስለነበረ ጣዖትን ማምለክ እንዲተው የታቦትን ሰጣቸው በጣዖት ፋንታ ታቦትን እንዲቀበሉ በጣዖት የሚያመልኩትን ተተው ለታቦት እንዲሰግዱ እግዚአብሔር አዘዛቸው በአዲስ ኪዳንም ስትመለከት በአዲስ ኪዳን የነበሩት ሰዎች ሰውን ማምለክ ጀምረው ነገስታትን ማምለክ ጀምረው በነበረበት ዘመን ላይ ክርስቶስን ላከና ክርስቶስን እንድናመልከው ለክርስቶስ እንድንገዛ አደረገ እግዚአብሔር የሚያደርገው በሙሉ በአስተሳሰባችን ለማፍረስ ነው የተሳሳተውን አስተሳሰባችንን ለማፍረስ የሚያደርጋቸው ነገሮች አሉ ስዕልንም ስንመለከት የመውሰድ ያለብን መገንዘብ ያለብን እግዚአብሔር ካደረገው አንጻር ነው ብለን ነው እኛ የምንወስደው በቤተ ክርስቲያን እስቲ መሬት አስይዘውና ማለት በቅዱሳት መጽሐፍ የተፈቀደ ስዕል እዚህ ቦታ ላይ ተፈቅዶላችኋል ይሄንን እናንተ ሳሉና አምልኩ ብሎ ያለበት ጌታ ያን ክፍል ታሳየናል ለእስራኤል ቤት ማለት ነው ከዛ ደግሞ ወደ አዲስ ኪዳን የተሸጋገረውን እግዚአብሔር ፈቅዶልናል ብሎ በሚል የተሸጋገረውን እሱን አሳየን ከአማኒ ጋር ቀጥል አማኒ ይቀጥል ቅድም ጠይቄ ነበረና ያው ራሱ ጥያቄ ነው የተደገመው የቱ ጋር በዛ መንገድ እንዲያረጉና አዲስ ኪዳን ላይ ደግሞ ሐዋርያቱ ያንን ራሱ ነው እግዚአብሔር ብለሃል አልተለወጠም እውነት ነው እግዚአብሔር አልተለወጠም ነገር ግን ያንን አሁን አንተ የምትለውን ነገር አስከትሎ አዲስ ኪዳን ላይ ሐዋርያቱም እንዲያጸድቁት አድርጎ የቱ ጋር የእናንተ ትምህርት እንደቀጠለ ብታሳየን እኛም አምልጦን ከሆነ እንግዲህ ለመቀጠል ማለት ነው እኛም ለስዕሎች እንድንሰግድ የቱ ጋር እነሱ ታዘዙ ኤንድ አዲስ ኪዳን ላይ የቱ ጋር ደግሞ ጸደቀ ድጋሚ በሐዋርያቱ በመጀመሪያ እስራኤሎች ስዕልን ያመልካሉ እኔ አላልኩም እኛም ስዕልን አናመልክ አማን ላነሳው ጥያቄ በሐዲስ ኪዳን ስለ ስዕል የተጻፈ ነገር የለም በሐዲስ ኪዳን ላይ ነገር ግን ከብሉይ ኪዳን ካሉ ነገሮች ተወስደው ስዕላቶችን የካቶሊክና ኦርቶዶክስ ቤተክርስቲያን ይጠቀማሉ በኦርቶዶክስና በካቶሊክ እንኳን ስዕላቶች ላይ እነሱ የሚጠቀሙትን እኛ እንጠቀምም እነሱ እስከ ቅርጻ ቅርጽ መቅረጽም ይሄዳሉ እኛ ኦርቶዶክስ በብዛት የምትጠቀሙ ስዕላት ላይ ብቻ ነው ቅዱሳን ስዕላቶችን ትጠቀማለች እና ምን ልል ፈልጌ ነው በእነሱም ሳይድ ብትሄድ በእኛም ሳይድ ብትሄድ ስዕልን የሚያመልክ የለም ስዕልን የሚያመልክ ሳይኖር በስዕል ላይ ሰዎች አይተው ክርስቶስን እንዲያስቡበት ሃይማኖታቸውን እንዲያስቡበት ለማድረግ ነው ለምሳሌ አሁን ስዕል አልፎበት ባንዴም ጨርስ ስዕል አልፎበት አሁን እኮ ፊልም ተጀምሯል ከስዕል በላይ የክርስቶስ የጂሰስ ፊልም አለ አሁን ሰዎች እያዩ ክርስቶስን ያስታውሱበታል እና ምንድነው መሰለ ኮንሴፕቱ ስዕልን ሰዎች አንዳንዶች ካለመረዳት አምልኳዊ ነገር የሚሰጡት ሰዎች አሉ እሱ ስህተት ነው ስዕልን ግን በትክክል ከተረዳኸው በጣም ወንጌልን ያስተላልፋል ክርስቶስን ይሰብካል እና አሁን ዘመኑ ስላደገ ግን አሁን እኔ እንደ ኦርቶዶክስ ምነግር በቤተክርስቲያን ውስጥ ያሉ ስዕላቶች በሙሉ የኦርቶዶክስ ስዕላቶች አይደሉ አሁን ሆም ብለው አሜሪካውያኖች ነጮች አው አውሮፓውያኖች የታዋቂዎችን ፊልም አክ ተሮች ስዕል በቤተ ክርስቲያን ላይ በተነው በኢኮኖሚካል ደረጃ ዝቅ ያልን ስለሆነ የነጮችን አስተሳሰብ ሊጭኑብን ስለሚፈልጉ ሆን ብለው ፒንተረስት እና ጎግል ላይ ገብተ ሰርች ብታደርግ የምታገኛቸው የኢየሱስ ክርስቶስ ምስሎች ሆን ተብለው ነጭ ተደርገው ነጮች እንደ አምላክ እንዲታዩ የሚያደርጉ ደግሞ አሉ። የኦልደስት በላሊበላ ቤተ ክርስቲያን ውስጥ ያሉትን ስዕላቶች ብትመለከት ከአውሮፓ ስዕላቶች የቀደሙ ናቸው ስዕሎቹን ስታያቸው ይሄን ያህል ፈረንጅን የሚያጋንን ወይንም እንትን አይደሉም የተጋነነ ቆንጆ መልክ የላቸው ብሮ ፖይንቱ እሱ አይደለም ፖይንቱ ምን መሰለኝ ስዕል ወንጌል ነው ወንጌልን መስበኪያ መንገድ ነው የታመጣው ስዕል ወንጌል ነው የሚል አለ መጽሐፍ ቅዱስ በጣም ጥሩ መጽሐፍ ቅዱስ ወንጌልን ይሰብካል አይደል
መጽሐፍ ቅዱስ ስለ ወንጌል ነው ስላልክ እኔ ደግሞ አትሊስት ወንጌል ኢየሱስ ነው ብላ አሳያለሁ ነው ወንጌል ኢየሱስ ነው ሚላ አሳያለሁ ስለ ኢየሱስ ነው ስላል ባይ ስለ አንተ ዝም ይረጋት ካሁን ዚያችንን እንጂ አንተ አዳም አንዴ ብቻ ወንጌል ኢየሱስ ነው ወንጌል ኢየሱስ ነው ቆይ አዳም ወንጌል ነው ብላ ስለዚህ አለዚህ ያውኛ ተረት ተረት እየሰማን ነው እዚህ ቲክቶክን ስናሳልፍ የዶሮ ተረት ምን ሰማለን ብዙ ነገር እንሰማለንና ያንን እንድትደግምብን አንፈልግም ወጣት ነህ በማስረጃ አውራ ስታወራ እኔ ወንጌል ልጅ ነው ወንጌል ክርስቶስ ነው ሚል አሳያለሁ አንተ ደግሞ ስዕል ወንጌል ነው ብለሃል አሳየኝ ባናሉጃት እኔ ቃል በቃል እንደማሳይ ቃል በቃል አሳየኝ ኦኬ እሺ እሺ ኦኬ ይወለ ወንጌል የተጻፈው ወንጌልን አንብበህ የምትረዳው ክርስቶስ እየመጣ በየቀኑ እየነገረህ አይደለም መጽሐፍ ቅዱስ አንብበህ ወንጌልን ትረዳለህ ያ በጣም ጥሩ ኤግዛክትሊ ስዕልን አይተህ የተሰቀለውን ኢየሱስ ክርስቶስን በመስል ስታይ ወንጌል መጽሐፍ ቅዱስ ሳትገልጥ ሳታነብ ስዕሉን አይተህ ኢየሱስ ክርስቶስ የተሰቀለውን የደረሰበትን መከራ መረዳት ይችላል። መጽሐፍ ቅዱስ አሳየኝ ነበር ያልኩ ብራዘር በጣም የሆነ አንጀት የሆነ አርጊመንት ነው እየሄድክ ያለው። እኔ ወንጌል ስለ ልጅ ሆኖ ሚል አሳይሃለሁ ብዬ ከዛ የጠየቅኩ የነበረው ሰዎች ሲያስቡ እንትንን ያስባሉ ወይ አይደለም እኮ የጠየቅኩ ግልጽ አማርኛ ነው አይደል? የጠየቅኩ ስዕል ወንጌል ነው ስላልክ እኔ ደግሞ ወንጌል ልጅ ሆኖ ሚል እንደማሳይ ኢኩቪካል በሆነ ወይ ሾሚ ስዕል ወንጌል ነው ስላልክ አሳየኝ። ታሳያላ ታሳይ ማን ወይስ ባይብል አለ ይል በዚህ ወለድ ጉድ አይዲያ የመዝሙረ ዳዊትን ማኑ የመዝሙረ ያሬድን ስዕል ወንጌል ነው ብሎ የሚል መዝሙር ሰምተመተ ገደል እንዳትገባ ብራዘር እሱ ነው የዘመረው በዜማ የዲያቆን ቴዎድሮስ ዮሴፍ የዘመረው ማለት ነው አያ ኦኬ እሺ ታሱ ላይ ታሳያ አላ ታያ ጎይ ኦኬ እሺ ወንጌል ኢየሱስ ክርስቶስ ነው ስዕል ወንጌል ነው ስንል ምን ማለታችን ነው ወገኔ ለምን አንረዳም ብራዘር ፕሊስ ወንጌልን ወንጌልን አዳም ታንዴ መጽሐፍ ቅዱስ ያሳውቀን አውርታ ኖ ኖ ታኔ ካታውራም ጉዳይ ዳር ካማኒጋው ካማኒ እየተግባባ ነው አዎ አድባባ አዳም ወንጌል ኢየሱስ አዳም ፕሊስ ሶስተኛ ትርጉም ላይ አትሂድ ቀጥታ ያለው ነገር ካለ እሱን አሳየን እንትን ስናረግኮ እንትን ማድረግ ነው ጋር ትይድ ማን አለ እንደሱ ወንጌል ስለ ልጁ ነው የሚል ነኝ ቀጥታ አሳያለሁ ኦር ወንጌል ልጁ ነው የሚል አሳያለሁ ስዕል ወንጌል ነው የሚል ታሳያለህ ወይ ነው ጥያቄው ዶንጎ ደ አናሎጂውን ሰርክል አትስራ አለ አሁን ጥያቄው ግልጽ ነው አይደል እሺ ኦኬ አሁን እውለ እኔ ራስን ግን አታስጨንቅ ጉዳይ ደ ከዚህ ነገር ያለ ምክር ለማስረዳት ምክር ልስጥ እሱ ለማስረዳት አሁን አስረዳኝ እሱ ለማስረዳት ለማስረዳት ነው አለ እኔ አንተ ከተታ ብታመጣ እኔ አልረዳልኩ አናሎጂ ፍለጋን ትሰቃያለህ ማን ጠይቅ አንዴ አማኒ ተረጋጋ ወንድም በቃ ኤርሚ ቀጥሉ ጉዳይ ደ ያለ እኔ መመጣችሁና ሌላ ታስቡት በቃ ተው እሺ ለስካውን ድረስ አድምጠናል አማኒ ደጋግሞ ነው የታየቀ የዘጻአትንም ቀደም ያወራሁንም ነገር ሙሴ ያላለውን ብሏል ብላልክ እስራኤልስ ለሙሴ ነው ብሎ ያለው ብላልክ ሙሴ በዛ ሰዓት ላይ ተራራ ላይ ነበር የነበረው የ40 ቀን ቆይታ በፊታችን የሚሄድን አማልክትን ስራልን ብለ ያሉት አሮንን ነው ሁለተኛ ደግሞ ድሮ ጣዖት ያመልኩ ስለነበረ ጣዖቱን እንዳያመልኩ እግዚአብሔር ሌላ ቅርጽ ሰጣቸው ብለህም ደሞ አልክ ታቦት የተሰራበት ዓላማ ጣዖትን ለማስቀረትና ለማስጣል ነው ብለህ እንደዛ አይደለም አየ በመካከላቹ አድር ዘንድ መቅደስን ጥሩልኝ ብሎ ያለው በኦሪት ዘጸአት መጽሐፍ ምዕራፍ 25 ቁጥር 8 ላይ እንደዚህ ብሎ የተናገረ ጌታ ቁጥር 25 ላይ ደሞ ታቦትንም ደሞ ይስሩ ብሏል ከግራርንጭ ስለዚህ ታቦቱ የተሰጠበት ዋንኛ ዓላማ የእስራኤል አምላክ ልዑል እግዚአብሔር በመካከላቸው እንዳለ ያውቁ ዘንድ ነው በዛም ላይ ተገልጦ ይናገራቸው ነበር እኔ በስርየት መቅደኛው ላይ ሆኜ አነጋግራለሁ ወይ ደሞ እናነጋግራለሁ ብሎ ስላለው ያ ታቦት የተሰራበት በዓላማ ሲጀምር እስራኤል በግብጽ ምድር እንኳን ሳለ ጣዖት ስለማምለኩ ምንም አይነት መረጃ የለም
اوكي نسو بمكره وسط نبروا ينبروا يعني بمكره وسط نبروا ينبروا يعني طاعوت يعملكالو بلو ميل زاغي يتصافه يلم جن ابراواچو مينوروت ازا ببارنت يغزواچو ينبروا حزب طاعوت املاكي سلا نبره جبصاويان كذا جن يلمدوت يتماروت يكورجوت يايوت عال ايه نو كذا وچي تابوتن بلكي دال لا يغزاد سلافكر قدمنا قالو ማኖክሲዮም እንደነ ያሉት ታቦት ማኖ ስዕል ሳሩ ብሎ እግዚአብሔር በስዕል ላይ ይገለጥ ነበር አለ። እስኪ በስዕል ላይ እግዚአብሔር የተገለጠበትን ከፍላስነ ነገርን ከነገርከን ማለት ነው የማኖክሲዮን ከነገርከን በስዕል ላይ እግዚአብሔር ቡሊኪዳ ላይ የተገለጠበትን አንድ ጥቅስ ስጡን። አንድ ስዕል ነው ያልኩት። ታቦት ስዕል አይደለም። የእስራኤል መቅደኛውም ስዕል አይደለም። ኪሩቤሎችን ሳል ብሏል ብሏሉ ለሙሴ ኪሩቤሎችን ሳል ነው ያለው። ዘጻት መጽሐፍ ምዕራፍ 25 ምን ነው ብሎ የሚለው ከተከተከተ ወርቅ ሁለት ኪሩቦችን ስራ ነው ብሎ ያለው። ከንጹህ ወርቅ ነው የሰራቸው። ስዕል አይደለም። ስዕል ወይ በካርቶን ወይ በወረቀት ላይ ወይ በቆዳ ላይ በቀለም በጥብጠህ ወይ በሆነ ነገር የምትስለው ነው። ቅርጽ ደግሞ ከእንጨት ወይ ደግሞ ከወርቅ የምትቀርጸው ነው። አሁን ይሄንን ያገልግሎ ስርዓት አዲስ ኪዳን ላይ መጥቶ እነሱ ታቦቱ በታቦቱ ላይ ኪሩቤሎችን ስለው ያመልኳቸው እንደነበር አለ። ሲጀምር ኪሩቤል አይሳለም። ኪሩቤል አልተሳለም። ዘጋ ዘጻት መጽሐፍ ምዕራፍ 25 ጋር አልተሳለም። ኦኬ ሰለሞን ዘመነ መንግስት በለብተል በሰለሞን ዘመነ መንግስትም ራሱ የተደረገው ነገር በሙሉ ሰለሞን በዘፍቃድ አይደለም ያደረገው። ለአባቱ ለዳዊት እግዚአብሔር ለሙሴ በሲና ተራራ እንዳሳየው ምሳሌ እንዲያደርግ እንዲጠነቀቅ እንዳደረገው ሁሉ ለዳዊትም ከእግዚአብሔር ዘንድ ተጽፎ መጥቶለታል። እያንዳንዷ በቤተ መቅደስ ውስጥ የተደረጉ ነገሮች በሙሉ ዳዊት ዝም ብሎ ነሸጥ ብሎ ስላደረገው እንዲደረግ አላዘዘውም። ለልጁ እግዚአብሔር የሰጠው ፕላን አለ። በዛ መሰረት ነው የተሰራው። ያ ያገልግሎ ስርዓት አበቃቆ የለም። ሁለተኛው ቤተ መቅደስ ተሰራ። እንደው እዛው ውስጥ እንደዛ አይነት ነገር አለ እንኳን ብለብትል አሁን እስራኤል መቅደስም ታቦትም ያሮንም ክህነት የላቸው። እነሱ ባሌላቸው ዘመን ላይ ታቦት አለና አዲስ ኪዳን ላይ ብለምትለው ነገር ከጀፊትም አውርተንበታል። አውርተንበት እንደም ታስተውሳለህ ጉድ አይዲያ ካሳያችሁን ዛሬ ጌታን ተቀበላለሁ ብለህ ሳትቀበል ቀር እኛም ለግድ ተቀበል ብለን አንተመዝ ፍቅሩ ግድ ብሎ ገብቶ ወደ ጌታ እንደተመጣ ነው። ግን አሳዩን ብለህ ያልከው መረጃ ግን አሳይተናል በዛን ወቅት ማለት እኔ ላንተም ነገር ማለት ነው። በልብ ቅንነትህ ጌታን ፈልግ መጽሐፍ ቅዱስን አንብብ ህሊናህን አታስቀጥቀጣው። ህሊና ይሞታል ብራዘር። የር ውስጥ የሚናገር ህሊና የሚመሰክረው ለነገር ሻርፕ ነው። እሱ ያምላክ ቃል በሚነገር ሰዓት ላይ መረጃ ስታጣለት የውሸትን ደሞ የትውልድን ታሪክ በውሸት ለማቆም ስትፈልግ እሱን ለማቆም ብለህ በግራና በቀኝ ሄደ የማይሆን ጥቅስ ነገር አምጥተህ ህሊናህን ባሰታ አታስቀጥቀጣው ብራዘር። ህሊና ይደነዝዛል። ለአንተ ብቻ ሳይሆን ለሌሎችም ነገር ህሊና ይደነዝዛል። እዚህ የሚነገርህ እግዚአብሔር ቃል እውነት ነው። ያለ መረጃኛ አናምንም። ስለ ታቦት ካወራ ብሉይ ኪዳን አዲስ ኪዳን ብለህ ካልክ መረጃ አምጣ። ያው ስለ ታቦት ያወሩት ሁሉ እና አክሊለ ሁሉ ጭምር መጨረሻ ላይ ጠረጴዛ ነው ምናምን ነገር ብለው ነው ወጥተው የቀሩት። ወደ ኢትዮጵያ መጥቷል ብለው የሚለው የራሳችሁ የት ወጣለ? እቺ ደግሞ ያቋረጥካት የምትወጣት ነገር ያው ነገሩ ዶዙ ሲከብድብህ ነው እንግዲህ ማለት። እሺ ሌላ ኦርቶዶክሳዊ ያለ እዚህ ታች አሁን አንድ ማሰው ነው ያለው ወገኖች እንዴት ነው? ኦርቶዶክሳዊ ሰው ካለ 7 ቁጥር ይጻፍልን። እኛ የፈለግነው ስዕል እግዚአብሔር ፈቅዶ ብሉይ ኪዳን ላይ ስዕል አዲስ ኪዳን ላይ እግዚአብሔር ፈቅዶ አምልኩ ብሎ ያለበት ሽታው የለም መጽሐፍ ቅዱስ ላይ ጣለ። ይሄን ፔጅ ለማታውቁ እኛ ፔንዶች ነን። ተናገሩ እነቱን ብለን ውሸት አናወራ። መረጃ ካላችሁ አሳዩ። ለስዕል ደግሞ አንሰግድም ስዕልንኛ አናመልከውም ብላችሁ የምትሉ ኦርቶዶክሳውያን በግልጽ ነው እየዋሻችሁ ያላችሁ ወገኖቻችን። እንወዳችኋለን። ስለምንወዳችሁ ግን እነቱን አደባባይ ላይ ነው በግልጽ ምን ነግራችሁ ተዋሻላችሁ። ስዕልም በደንብ ነው የምታመልኩት። አምልኮ ብሎ የሚለው ፓኬጅ ነው። በውስጡ ምን አለ? ስግደት አለ፣ ልመና አለ፣ ጸሎት ማቅረብ፣ ስለትን ማቅረብ፣ እጣን ማጠን፣ ወደዛ ወደ ስዕል መጸለይ።
አን የማርያምን እንደው እንደምሳሌ እንደ የማርያምን ስዕል በደምረም ታመልኩ ምክንያቱስ ወደ ማርያም ስዕል ተጸልያላችሁ ያው ገባና አውራና ያሬድ ወዲ ወደ ማርያም ስዕል ተጸልያላችሁ አንድ ለማርያም ስዕል ተሳላላችሁ ሁለት ለማርያም ስዕል ታጥናላችሁ ሶስት ለማርያም ስዕል ተዘምራላችሁ ዲያቆን ቴዎድሮስ ዮሴፍ የካ ሚካኤሉ መዝሙረ ያሬድ አሁን በቅርብ ሲዘምረው ነበር ቪዲዮ ላይ ማለት ያንኑ መዝሙር ማለት ለስዕል ሁሉ ተዘምራላችሁ አራት ሰግዳላችሁ ታጥናላችሁ ተዘምራላችሁ ስለት ሳላላችሁ በረምረም ታረጉ እንደውም በቤተ ክርስቲያኒቱ መጽሐፍ ከዚህ ህትም ተናግረንበታል ለማርያም ስዕልና ለመስቀሉ ደግሞ የፈጣሪ ምስጋና ነው የምትሰጧቸው ለአብና ለወልድ ለመንፈስ ቅዱስ የሚቀርበው ምስጋና ለሁለቱ ለማርያምና ለመስቀሉ ተሰጣላችሁ ቤተ ክርስቲያኒቱ ትላለች ታዜማለች ትናገራለች ለሚካኤልም ስዕል እንደዚሁ ማለት ነው። ለምሳሌ መልካ ሚካኤል ላይ ነው አይ ቲንክ ክፍሉን አሁን ባላስታውሰውም ግን እንድሚል ቃል አለ መልካ ሚካኤል ላይ ቀዊሚየ ቅድመ ስዕልከ ሶበ አውትር ስዕለ በብሂለ ኦሆ ፍጡነ አስማኒ ቃል የሚል አለ መልካ ሚካኤል ላይ ማለት ነው። በስዕል ፊት ቆሜ ስማጸን ስለምንህ አለውልህ በለኝ እያላችሁ ትላላችሁ። በሚካኤል ፎቶ ስርም ትጸልያለህ ቀዊሚየ ቅድመ ስዕልከ ሶባ ወተር ስዕለ ለመስቀሉም ደግሞ ወደ መስቀሉም ትለምናለህ ትጸልያለህ። ሊው ቅድመ መስቀል ጸልዩ ቅድመ መስቀል ኩልክሙ ማይምናን እንዘት ተዘዎ በየማን ወተከህድ ወለ ሰይጣን እስመ ተቀደሰ በደመ መለኮት መድህን ብሎ ሚለው ዲያቆኑ ማለት አቤት እስኪ አይልም ብሎ ሚል ሰው ገብቶ ይንገረ እቀጥልላለው በዜማ ማለት ኤርሚያ እዚህ ላይ አናመልክም እኛ ስዕሉን አስቀምጠን አናመልክም ሲሉ ቅድም ያነሳው ላይ ሞር ለመናገር ነው ከዚህ በፊትም ተናግር ያለውና እንግዲህ ስዕሎቹ ላይ ያሉት ሰዎቹ በተለይ ኢየሱስ ክርስቶስን ብለው ያስቀመጡት ማርያም ብለው ያስቀመጡት እነዚህ ጥንት ከሁለት ሺህ ዓመት በፊት የነበሩትን ያው ተረት ተረት ብለን እናልፋለን። ማንም ያያቸው የለም ስዕል በዛ መልክ ስሎ ያስቀመጠም የለም። ኢማጂነሪ ናቸው፣ በቃ የአእምሮ ውስጥ የተፈጠሩ ናቸው እንጂ ስዕላቸው ይሄ ነው፣ ማርያም ይህንን ትመስላለች፣ ኢየሱስ ይህንን ይመስላል፣ ሐዋርያቱ ይህንን ይመስላሉ የሚል የተገኘ አንድም ማስረጃ የለም። ግልጽ ነው፣ ይሄ ለክርክር የሚቀርብም ነገር ስላልሆነ ማለት ነው። እና ናቸው ብለን ብንወስድ እንኳን አሁን እየዋሹ እንደሆነ የምናውቅበት ማለት ነው። የምናውቅበት መንገድ እንዴት ነው ሲባል እንግዲህ መድኃኒዓለም ክርስቶስ ነው፣ ክርስቶስ አምላክ ነው። ስለዚህ የጸጋና ሚልም የለም መጽሐፍ ቅዱስ ላይ ፎርዳት ማተር ግን ያው የጸጋና የአምልኮ ስግደት ነው የምንሰግደው። ለቅዱሳኑ የጸጋ ለክርስቶስ ለእግዚአብሔር ደግሞ ለስላሴ አምልኮ አሉ ነው። ጥያቄውን የምናስከትለው ስዕል አስቀምጠ ፊት ለፊት ላይ ስገድ የሚልም አንድም ማምጣት አትችሉም፣ ወደፊትም የለም። መቼም አታመጡም። ስለማታመጡ ነው እያወራን ያለ ነው። ነገር ግን እንደው በዛ መንገድ እንሂድ ቢባል አምልኮ ምንድነው? ይሄ ስግደቱን የምታደረጉት ምን ምን ሚዲየሞችን በመጠቀም ነው? ለምሳሌ አምልኮ ስናደረግ ኤፌሶን ላይ ተነገረን በምስጋና በዝማሬ ለእግዚአብሔር ተቀኙ አለ። አምልኩ የሚሉ ነገሮች ተነግረዋል። ስለዚህ ዝማሬን ማቅረብ፣ ምስጋናን ማቅረብ፣ መጸለይ እነዚህ አምልኮ ፓርት ናቸው አለ። ስለዚህ ጸሎትን በስዕል ፊት ስታደርጉ የማርያም ስዕልን ፊት ለፊት አስቀምጣችሁ ስታደርጉ የምታደረጓቸው ነገሮች አሉ። ቅድም የተባሉት ስዕለት መሳል፣ መለማመን፣ ሻማ ማብራት፣
طواف ما برات فندشام بتن አረቄውንም ጠላውንም ማስቀመጥ አንዳንዴ እኔ በጣም ማለት ከዚህ ፊት ተናግሬያለሁ ለመዳንያለም ያረከውን ለማርያም ማታረገው ምን አለ ነው ጥያቄው ያ መዳንያለም አምላክ ነው አይደል ለሱ የጸጋ የአምልኮት ነው መታረገው እኮ ለአምልኮት ብለህ ለመዳንያለም ያረከው ለሚካኤል ማታረገው ምን አለ ለማርያም ማታረገው ምን አለ እዛው ለሚካኤል ያጠንከው ነው ለመዳንያለም ተጣጥነው አይደል ለማርያም ያጠንከው ነው ለመዳንያለም ተጣጥነው ታዲያ ማን ልሽውር ነው ያምልኮ የጸጋ ምጥለው ተመሳሳይ ነገር ያረክ ማለት ልክ እንደ ቃላቱ ያምልኮና የጸጋ እንደተባለው አደራረጋችሁ እንኳን የቱ ጋር ተለየና ነው ነው ጥያቄው አንድ አይነት ነገር ያረጋችሁ ኦኬ ስለዚህ አትሸውዱን እኛውም ከዛው ቤት ነው የመጣነው እናቀዋለን ምንም ስትሰግድም ቢሆን ለየት ያለ ስግደት አትሰግድም ለማን ነው የምትነግሩት ስትለማመን የተለየመለማመን የለህም አንድ አይነት ነገር ነው የምታረገው ስለዚህ ስልፊ ታመልካለ ይሄንን የምታጸድቅበት አንድም የመጽሐፍ ቅዱስ ክፍል ታመጡ ደሞ አትችሉ ታስቲ ያማተቡም አንድ አይነት ማማተብ ሲሰግዱም አንድ አይነት ስግደት ሲዘምሩም አንድ አይነት ዝማሬ ነው ያ አን የጸጋ ያክብሮት ያምልኮ ተብሎ የሚባለው በደንብ ግን አንድ ሰው የጸጋ ለመላእክት ነው ተባለ ቅዱስ ሚካኤል ቤተክርስቲያን ተብሎ የተሰየመው ይዘኑ ነው የአክብሮት ለቅዱሳን ነው ተባለ የጌታን እናት ይዘናት ነው ከሰዎች መካከል ያምልኮ ለእግዚአብሔር ነው ተባለ መድኃኔዓለም ቤተክርስቲያን ነው ሚካኤል ማርያም መድኃኔዓለም ቤተክርስቲያን አንድ ሰው ይዘኑ ብንሄድ ከማ ጀምር ብለን ብንለው ለምሳሌ ከሚካኤል ቤተክርስቲያን ቢጀምር ሰላም ለኪ ቅዱስ ቤተክርስቲያን አምሳለ ኢየሩሳሌም ብሎ ካህኑ አማትቦ ይገባል ወይ ደግሞ ሰው በስመ አብ ወለንፈስ ቅዱስ አዱ አምላክ ብሎ አማትቦ ይገባል ስላደኖ የሚካኤል ስላደኖም ጋር ተመሳሳይ ማማተብ ነው የሚያባጥው በጉልበቱ ወድቆ ይሰግድ ከሆነ ለሚካኤል ፎቶ በጉልበቱ ወድቆ ነው የሚሰግደው ሲስምም ከሳመ በዛው ከንፈሩ ነው የሚስመው ያን ከጨረሰ በኋላ ወደ ማርያም ቤተክርስቲያን ወሰደው በዛው ቅጽበት እሺ ደግሞ ለማርያም ያክብሮቱን አሳየን በለው ሚካኤል ቤተክርስቲያን ያደረገውን በሚካኤል ፎቶ ስር ያደረገውን በተመሳሳይ በማርያም ፎቶ ስር የሚያደርገው ማለት በማርያም ቤተክርስቲያን የሚያደርገው ልዩነት የለም ማርያም ጋር ደረሰ ደግሞ መድኃኔዓለም ቤተክርስቲያን ሰደው እንግዲህ መድኃኔዓለም ጌታ ስለሆነ ማለት እዛም ብትወስደው ሚካኤል ቤተክርስቲያንና ማርያም ቤተክርስቲያን ጋር ያማተበውን ተመሳሳይ ማማተብ የሳመውን ተመሳሳይ መሳም የሰገደውን ተመሳሳይ ስግደት ነው እዛም የሚቀጥለው ማለት ስለዚህ በንግግር ያክብሮት ያምልኮ የጸጋ ተብሎ ይባላል እንጂ በድርጊት ላይ ግን ተመሳሳይ ነው ወንድሞቼ ናቶቼ ይሄን ቼክ ለማድረግ ከፈለጋችሁ ቪዲዮ እየቀረጻችሁ አሳዩአቸው ለራሳችሁ ማለት ተመሳሳይ ትግደት ተመሳሳይ ያምልኮ ተመሳሳይ ጸሎት ታሚቀርብ እሺ ዛብርሃም ይስማል አዎ አምስት ደቂቃ ስጡኝና መሀል ላይ ሳታቋርጡኝ ትልበል ልናገር ሀሳቢ ምን እንደምትናገር ሰምተዋል አርእስቱ አዎ ሰምቻለሁ እሺ ደቂቃ እኛን የምንሰጥ አንተ አይደለም ተቀጥረው በመጀመሪያ ሲ በተነስተው ሀሳብ ላይ ምን ትለናለህ ሁለት ደቂቃ ከዛ እንጨምርልሃለን አስርም ከሆነ ታወራለህ ያውን አንድ ማወቅ ያለባችሁ ያው ኦርቶዶክስም ሆነ ፕሮቴስታንትም ሆነ ሁሉም ሰው አንድ እምነትን መርጦ ገብቶ በዛ ስር የሚሆነው ለጽድቅ ነው እንጂ ለማስመሰል ወይ ለምን አለ ወይ ደግሞ አጠቃላይ ብዙ ተከታይ ስላለው ጥንታዊ ሲሆን ይችላል ግን እኛ ተርበታ ነው ገባና አንተ አንዲስትሩ እያወቃችሁ የሚል ነገር ተጠቀማላችሁ እያወቀንማ እንዴት ጋር እንደምንገባለን ያመንበት ነው ክላስ እናንተ አሁን የምትሉት ተማሳይ ስግደት መስግደት የምትሉት ለመቤታችን እና ለጻድቃናት መናረጎንና ከክርስቶስ ጋር ይሄ ደግሞ ፍጹም ስተት ምን ነው ስተት ሲጀመር ክርስቶስ ያከበረው እሺ ተኩል አጨርሰኛ እንዴ አጥጥ ግን ለይቃ ችግር የለም እሺ እኔ 30 ደቂቃ ተጣጣ አወራን እንደምታ እሺ ችግር የለም ያው ቃሌ ነው እኔ ነው ወስቶ ግን አሁን ተመሳሳይ ተመሳሳይ ስግደት ነው ለሚካኤል ለማርያም ለመድኃኔዓለም ብዬ አሁን ያሳየሁት ተመሳሳይ ማማተብ ተመሳሳይ ስግደት ተመሳሳይ መሳም ተመሳሳይ ጸሎት አይደለም ታቀርቡ በእነሱ ስም
የምንሰራው ክርስቶስ ያከበራቸው ስለሆነ ነው። ነብይታችን አክብሯታል፣ ጻድቃንን አክብሯታል፣ አክብሯት ሐዋርያቶችን 12ቱንም በ12ቱ ነገድ ላይ እንዲፈርዱ ስልጣን ሰጥቷቸዋል አይደል? ስለዚህ እነሱ ከኛ የተሻለ በክርስቶስ የተመቸው በክርስቶስ ልዩ ጸጋ መንፈስ ቅዱስ ያደረባቸው ናቸው። እኛ ከነሱ እኩል ጸሎታችን ሊደርስ አይችልም፣ ከነሱ እኩል ልንሰማ አንችልም። ቢሆን ነው ሁላችን ጸሎት መሰማት አይደለም ዛብርሃም እናወራው አሁን የጸሎት መሰማት አይሆን። አሁን ሚካኤል ቤተክርስቲያን ስትሄድ የምታማትበው እንደዚህ ብለህ ነው የምታማትበው? በስመ አብ ወልድ የማማትበው እጄ ይታያል? አዎ ይታየኛል። በቃ እንደዚህ ብለህ ነው የምታማትበው? ማርያምን ቤተክርስቲያን እንዲሁ ብለን የምታማተበው? ልክ ነው። መድኃኒዓለም ቤተክርስቲያን እንዲሁ ብለን የምታማተበው? ልክ ነው። እኛ ሁሌም መሰለ በእነሱ ስም ብሰራ ስትሰግድም የሚካኤል ስዕል አድህኖ ባለበት ፊት ስትሰግድ በጉልበት ተንበርክከ በአፍ ልትስማው ነው አይደል የምትሰግደው? የማርያምንም ስዕል አድህኖ ስታገኝ ለማርያምም ስዕል አድህኖ በጉልበት ተንበርክከ በአፍ ስመ ነው አይደል የምትሰግደው? ልክ ነው። ትክክል። የመድኃኒዓለም ስዕል አድኅኖ ስታገኝ ለመድኃኒዓለም ስዕል አድኅኖ በጉልበት ተንበርከከ በአፍ መሳም ነው አይደል ስሙ? ልክ የሚካኤልና የማርያምን ያደረግከው ተመሳሳይ ነው። ኦኬ፣ ተመሳሳይ ከሆነ እኔም ይሄን ነው ያለ ነው። አሁን ተመሳሳይ ከሆነ ቆይ፣ ተመሳሳይ ከሆነ ያው ከዚህ በኋላ አንተ የምታወራው ተመሳሳይ ከሆነ የመድኃኒዓለም ያምልኮ ነው፣ የሚካኤል የጸጋ ነው፣ የማርያም ደግሞ ከጻድቃን ወገን ስለሆነች የአክብሮት ነው ብላችሁ ስግደትን ለሶስት የከፈላችሁበትን አሁን ግን ተመሳሳይ መሆኑን አምነልኛል። ግን ሶስት ቦታ ላይ የተሸነሸነው መጽሐፍ ቅዱስ አይልም። የአምልኮ የጸጋ የአክብሮት ብላ ያልከው ከየት አምጥታችሁ ነው? ለሚካኤል የጸጋ ነው የምሰግደው አለ። አሁን ስጠይቅ ግን ተመሳሳይ ነው አልከኝ። ለማርያም የአክብሮት ነው የምሰግደው አልክ። ከጌታ ጋር ተመሳሳይ ነው። ለመድኃኒዓለምም የአምልኮ ነው የምሰግደው አልክ። ለማርያምና ለሚካኤል ጋር ያደረግከው ነው እዚህ ያደረግከው። የጸጋ የአምልኮ የአክብሮት ይባላል፣ ግን ስታደርጉት ተመሳሳይ ነው። በደንብ ንገረን። ይኸው ደቂቃ ስግደት እንዳልኩ ለጻድቃናት ለመቤታችን ለመላእክታት የምናደርገው ስግደት የአክብሮት ስግደት ነው። ለምን? ክርስቶስ የመረጣቸው የባረካቸው ስለሆኑ ለእነሱ ስትሰግድ እሱንም ማክበር ነው። ማንም እነሱ ማያከብር እሱ ማያከብር። አብርሽ የአክብሮት ስግደት ብሎ የሚለው አሁን ቅድም ስጠይቅ የሚካኤል የመድኃኒዓለም ማርያም ፎቶ ስላድህኖ ተመሳሳይ የቱ ጋን የጸጋው የትን ጋን ያክብሮ። አሁን ቪዲዮ ብቀርጽህን የተከትዬ ከኋላ መጥቼ ቪዲዮ ብቀርጽ ተመሳሳይ ማተብ፣ ተመሳሳይ ስግደት፣ ተመሳሳይ መጽሐፍ ስላድህኖ። ዋናው እሱ አይደለማ። ዋናው እኮ በጭንቅላት የምታስቡ ነው። ስግደት እንግዲህ አንድ አይነት ስግደት ነው ያለው። በእጅ ዝቅ ብለህ ነው የምትሰግደው። እንግዲህ ሌላ አይነት አፈጥር ማለት እንዴ? ስግደት አንድ ስግደት ነው ያለው። ነገር ግን በጭንቅላታችን እነሱ የሚያምናስበው አቤል አውረው አሁን ወደ አይምሮ አመጣው ማለት ነው። በአይምሮ ውስጥ ነው ደግሞ ብሎ የሚል ነው። እሺ አቤላ አለ አርቢያሎ ነኝ። ኦኬ አማን ይቀጥል። አማን ቀጥልና አወራዋለሁ። አንዳንድ ቦታ ላይ ገባ ቸሪ አብርሽ ጋር አውሩ። እሺ አማን ይሰማል? ሚዩት አድርገዋል። አማን ይሰማኛል? አሁን እንቀጥል። እሺ አንዴ ቆይ። ቀሲስ መግባት የሚችሉ ከሆነ ቀሲስ ኤፍሬም መግባት የሚችሉ ከሆነ ጥሩ ሀሳብ ነው ያነሱት። የኢሳያስ 56 ሲያወሩን በጣም ደስ ይለናል። ከቻቱ ኢንቫይት ላድርጎ ኢንቪቴሽን ቢመልሱልን እናወራውታለን። ቀሲስ ይግቡ። ከጫሉ እና ሀሳቤን ስናገር እነሱ ቆዩብኝ። ሀሳቤን ለምኝልን ነው የምንለው። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። ሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ።
እግዚአብሔር ካንቺ ጋርና ከተወደደው ልጅ ጌታችን ከመዳችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ነው እንደው ዘይላ አስምሩበት ፕላስ እዚ ላይ የጥቅስኩስ ጸሎት ላይ አሁን ዝናገርኩ ጸሎት ላይ አንድ ከመጻፍ ቅዱስ የሚቃረ ነገር ካለ አውጡል መጻፍ ቅዱስ ላይ ያለው ነው ይስተካከሉ ለምኝልን ያላችሁ አስቀየርክ ማለት ነው ቶፒክ አይደለም ቆይ አማን አስጨርሰኛ አሳይኝ ብለኩ መጀመሪያ ፖይንት ነው አውራ እንጂ ወይ አስጨርሰኛ ለዳሙት አለ መጀመሪያ ክርስቶስ የሰጠው እንትን አለ አይደል ለደቀ መዛሙርቱ እንዲህ ብላችሁ ጸልዩ ብሎ ይሰጣ ለሱ መጀመሪያ ብረን ይላል እሱን ፋላሲ አልፈጠረም በሰለም እንጨምርን የመቤታችን እንጨምርን ያን በመጨመራችን እኛ ምንም ስህተት አልሰራንም ለምኝልን ያለው አምልከን ቢሆን አውስተን በጣም ወጥናል ይሄ አዛብነን ግን እንደዛ አይደለም ለምኝልን ያለው ለምን እናቱ ነች ገብቷል አንድ ሰው ነው ኩስለም ለምሳሌ እኛ አጥፍቼ አንተ መሃል ላይ የኔ ጓደኛ ብትሆን አማን ደሞ ከኔ ብትታለ ሰው ቢሆን አማን ምናልባት አንይ ከተሳ ሳውሮ ለይሰማ ይችላል ገብቷል ምልክ ግን ለኤርሚያስ ብዬ እተዋለሁ ይላል እንዳንተ ጻጣስ ታውን ለኤርሚያስ ብዬ ይቅር ብያለሁ ሊል ይችላል አንተ በዛ ነው የታለባችሁ ምሬታችን መሃል ላይ እኛን ቆላፊስ ስለሆነ ይወረድን ስለሆነ በአጥያት የሰከረን ስለሆነ ከዛው ተወጣናለች ምራታችን ከዚህ ወጥናል ብለን የአክብሮ ስብከት ነው መስክደው እንጂ በፍጹም ከክርስቶስ እኩል እኔ እንግዲህ እንደዛ ቆሎ ኦርቶዶክስ አይደለም ማለት ከክርስቶስ እኩል በፍጹም አርጊ አይቼ ማላቅም ሊሆንም አይችልም ፈጣሪን ከፍጡር ጋር አላገናኝ ወጥዋል ይሄን እኛ ማይንድሴት ስግደት ላልከው ስግደት አንድ ስግደት ነው ያለው እንግዲህ በእግር ጎንበስ ለም ስግደት የሚሰግደው ስታማትም አንዴ የምታማትለው በታማተቦ ግን ክርስቶስ ያከበራቸው ናቸው እነሱን ሄደንም ስንጸልይ በእነሱም መጀመሪያ አባታችን ነው እንደምንለው ሚካኤል ክርስቲያን ነው ከዛም እንላለን ሚካኤል በተራዳይነቱ አንተ ለምንልን አማልድልን እንላለን ለምን አማላጃችን ነው ብለ ስለምናምን ለክርስቶስ ቅርብ የሆነ ስለለ ስለምናምን በዛ ነው ማስበው በመሰረቱ መዛጣው ቀጥል ወዳጅ በመሰረቱ አሁን ያልከው ነገር በሙሉ አዲስ ኪዳንን ተመር በተለይ በክርስቶስ የሚያዩ ነው ተወጥቶ ተመር የሚያፈርስ ራሱ እግዚአብሔር ያለ ማርያም እኮ ሊታረቀን መጣቁ መስቀል ላይ በልጁ ታረቀን እኮ ጣልቃ ገብነት የሌለው እርቅ ከፈጸመ በኋላ በክርስቶስ ኢየሱስ አባታችን ከሆነ በኋላ አሁን እንደዚህ አይነት ትምህርት አንጥተ ራሱ በአዲስ ኪዳን ማውራት ተከክለኛ የመጽሐፍ ቅዱስ መሰረት የሌለው ሐሳብ እንደሆነ መረዳት ይችላል ምክንያቱም ሮሚ መልእክት ያለው ነው አንዴ ቅርታ አድርገን ሮሚ መልእክት ያለው ነው የሚቀበለው አንተ ስታወራ አልገባንም ጣልቃ እሺ በክርስቶስ ኢየሱስ ታርቀናል የእግዚአብሔር ልጆች ሆነናል አሁን እግዚአብሔር በእኛ ልብ ውስጥ መኖር ጀምሯል ምክንያቱም ቤተ መቅደሶቼ ናችሁ ብሎናል የእግዚአብሔር ቤተ መቅደስ ሆነናል መንፈስ ቅዱስን ተቀብለናል አሁን መሃል ላይ እየገባች ጣልቃ እየገባች ምታስተርቀን ጣልቃ እየገባች እኛ በጣም ቆሻሻ ስለሆነን እሷ በጣም ንጹህ ስለሆነች ጣልቃ እየገባች ምታቀራረበን አካል የለችም መሃል ላይ በልጁ በኢየሱስ ክርስቶስ ደም ታጥበን ተቀድሰን ነጽተናል አራት ነጥብ በክርስቶስ ኢየሱስ በክርስቶስ ኢየሱስ በተሰራልን ስራ ማለት ስለዚህ ይሄ ሐሳብ አንተ ላልከው ለጸል የሚጠቀስ ጥቅስ እንዳልሆነ እንድታስብ ነው አማን ይቀጥልና ከዛ ጠቅለል አድርገህ ተመልሳል እሺ ብራዘር አኔ መጀመሪያ just አርጊመንት ለመገንባት የሄድክበት መንገድ በራሱ ስህተት ላይ ጀመረ ስለሆነ እሱን ላፍርስብ መጀመሪያ ለምሳሌ ሐዋርያቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ብሎ ይጠራሉ አይደል? ዘአብርሃም ቀጥል ሳይሆን እንድትመልስልኝ ነው ጌታችንና መድኃኒታችን ብሎ ይጠራሉ አይደል? አዎ መድኃኒታችን ሲሉ ምንን እያሰቡ ነው መድኃኒታችን የሚሉት? መድኃኒታችን ማለት አዳኛችን ማለት ነው አዳኛችን ከምን የሚያድን ከምን የሚያድን ከኃጢአት የሚያድን ነው ከኃጢአት የሚያድን ራሱን
ከተለያየ ነገሮች ተብቃት ካጥያት ብቻ ሳይሆን ከብዙ ነገር እሺ ካጥያትም በጣም ከብዙ ነገሮችም የሚያድን አይደለ ማርያም ሉቃስ ላይ ግን እዚህ ላይ ማስመር ያለብን የሚያድነው ቃሉን ለተቀበለ ነው እንጂ ምን ብሎ ጀመር መድኃኒት ተብሎ ሌሎች ነገሮች እና ሳይሆን ኃጢአት ነው እየተወራ ያለው አዲስ ዳናችን ላይ መድኃኒታችን ከኃጢአት ሊቬዥን ነው የሚለው ከኃጢአት ጋር ነው የሚያያዘው አንተም ብለዋል አፍላል አስቀመጥኩትም ማርያም ነፍሴ በመድኃኒቴ በአምላኳ አሴት ታደርጋለች መድኃኒቴ ለምንድን ነው ያለችው ታልገባኝ ነፍሴ በመድኃኒቴ በአምላኳ ሐሴት ታደርጋለች ብላለች አይደል ማርያም? ታ መድኃኒት ስትል ምን ነው ያለችው? ተመሳሳይ ነው ተቀደም እንዳልኩም ከኃጢአት ማለት ነው ስለዚህ እሷ ከኛ ስለምትሻል ለእኛ ወደ እግዚአብሔር ቀርባ እንትን ታስለምንልናለች ለምን ምህረትን ታስደርግልናለች ላልከው አሁንም አንድ ጥቅስ ሊድል ተሽላ ምናምን ያልከው ያው መጽሐፍ ቅዱስን የሚቃረን ነገር ስለሆነ ማለት ነው ያወራው እሷም መድኃኒት ያስፈልጋታል አንተም መድኃኒት ያስፈልጋል እሷም በልጇ አምናድናለች አንተም በልጇ አምነ ነው ምድ ነው አለቀ ኦኬ ሌላው ምህረትን ታስለምናለች ይቅርታን ታስገኛለች ላልከው ዕብራውያን ምዕራፍ 4 ላይ እንደዚህ ይላል ምህረትን እንድናገኝ ወደ ማርያም በኩል ሄደን በሷ በኩል ወደ ልጇ እንሂዳለን ምህረትን እንድናገኝ በሚያስፈልገን ጊዜ ምህረትን እንድናገኝ ወደ ጸጋው ዙፋን ፊት በእምነት እንቅረብ በማርያም እንቅረብ አላለም በእምነት እንቅረብ ነው የሚለው ኦኬ ስለዚህ ምልጃ በፍጹም ያስፈልገው ነው የምትለው የለማ በቃ አልተጻፈም ጥቅም የለውም ነው የምትለው የለማ ምን እናል ብሉይ ኪዳን ላይ ተጽፏል ተጻፈው ይሄ ነው ብሉይ ኪዳን ላይ ተጻፈው አዲስ ኪዳን ላይ ስለመፍረሱ ምንድነው ማስረጃክ አሁንኛ ምልጃ ይሰራል መብታችን ተማልዳለች አብያለሁ አዳምጠኛ ማለት ሰማውኩ አንተ 10 ደቂቃ መጥተው አዳምጠኝ ገምብቷል እኮ አላልንም እሺ ብሉይ ኪዳን ላይ ናት እንዴ ማርያም ቆይ አዳምጠኝ ስለምልጃ ነው ማውራው ምልጃው ኩል ዳንተም ተሰጥቷል አሁን ወደ ምልጃው ትልቅ ነገር አለ ለምን ትልቅ ነገር ታልታለች ሰዎች ያያየን ነገር አንዴ አሁን እንኳን ስለስለም ብታውራን የገባ ነው ምልጃ ያለውን ሐሳብ ያመጣህበት ምክንያት በስዕሏ ፊት የሆነ ነገር ብታረግ ያው ምልጃ ታስደርግልሃለች የሚል ነገር ለማውራት ነው ያመጣኸው ምህረትን ለማግኘት ይቅርታለን ኛት ነገር ግን ያንን ለማድረግ በእምነት ወደ ጸጋው ዙፋን ፊት እንቅረብ ነው እንጂ የተባለው በእምነት ወደ ማርያም እንሂድ አልተባለም ስለዚህ አንተ እምነት ኤክስ ነው ማለት ነው ከጅምሩ የለም እንደዛ የሚል ነገር የተጻፈው ሌላ እንደምትተገብረው ሌላ አው ሲጀመር አልኩኩ እኔ ክርስቶስ ለኛ ሲል የሚማልደው ሚለውን የሮሜን አልቀበልም ዳግመኛ መጥቶ የሚፈርደው ሚለውን አልቀበልም ስለዚህ ፓራሲ ያለው እናንተ አንድ ገጽ ላይ አይደለም ያለንም ስለዚህ ስለምንጃ ለምን ታወራለህ ከርስ አትውጣ አርስ የፈለገውን ቶፒክ ነው ማውራት የፈለገው እሱና ብራዘር በአርስ ማውራት ይችላል ተከትለው አትድ ይመልሱ እኔ ለዛ ቆም ስለዚህ እኮ አስረደው ወደዚህ እየገባ ነው ያልኩት ስለዚህ እየገባ እንዳለ ስላየሁት ንግባው ያልኩት ለዚህ ነው እንጂ እኔ አቃሉ ቶፒክ ከሲንሸራተት አይ ነው ስለዚህ ብራዘር የተነሳው ላይ ታወራለህ ወይ በተነሳው ላይ አውራ ካልሆነ መግባት የምትፈልግ ከሆነ አማንዬ ግቡ ባልት ምልጃን ለማንሳት የምትፈልግ ከሆነ እሺ አያይዘን ከቶኪዮ ሳትወጣ ዛ አብርሃም ይድላ ችግር የለውም ይሄን ይችላል ከተላ ነው ጋር በተገናኘ ለታወራ ከፈለክ ማውራት ያው ስላድኑ እንዳልኳችሁ ነው ቀድም አብራርቻለሁ ሌላ አዲስ ሐሳብ የለኝ የቱ ጋር ነው ከመጽሐፍ ቅዱስ አብራራ ቀደም ባልኩ ለበ የፈጠረው ነገር ነው እንደምታብራራልን ከመጽሐፍ ቅዱስ አድርጋ አብራራ ከመጽሐፍ ቅዱስ አብራራልን እሺ ዛብራም ይስማሃል
አይ እየተሰማው አይደለም እንግዲህ እየተሰማናል እሺ ወጣ አሁን አቤት እንዴት ዋላችሁ እንዴት ነሳም ደህና ነኝ ነበርና እንኳን ደህና ቆያችሁኝ ውይይቱ በኢጎ የተመሰረተና ቀንት ምትለው ምንድነው ምትለው ምናምን የሚል ከሆነ ደባሪ ነው የሚሆነው እና ኢጎ ትንሽ ቀዝቀዝ ይበል እና ስለ ስዕል እያወራሁ ነበረ ስዕል የሚሰገዳል እንዴት ለኢየሱስ ነው ትላላችሁ ማረ የሰገዳችሁ እያልክ ነበር ኔትወርክ ጥሩ አይደለም በስዕል በደንብ አይሰማም እያሉ ነው እሺ ወጣ እና ገባሽ ከእንደገና ጠይቀ እሺ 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 ኦኬ ሌላ መግባት የሚፈልግ ሰው ካለ 7 ቁጥር ይጻፍልን ሰባት ቁጥር ኦርቶዶክሳዊ ሆኖ ሌላ መግባት የሚፈልግ ሰው ካለ 7 ቁጥር ይጻፍልን። መግባት የሚፈልግ ኦርቶዶክሳዊ ሆኖ አትስ ደከሙ ታች ጥቅስ በመጻፍ ደከሙ ምን እናደርጋለን? እሺ አብርሃም ኢትዮጵያ መግባት አትችልም ፎሎወር በጣም ትንሽ ነው ማሞ መግባት አትችልም ኦኬ ማራናታ ይልሞ ያንቺ ያስገባል ይመስለኛል ኢንቫይት አርጌሻለሁ ማራናታ እሺ ማራናታ እሺ ወገኖች አንድ ይወጡ ላይ ሪፖርት ነው የገባችሁ እንደዚህ ላውርታ ላይ ሪፖርት ገባላችሁ እንዴ እናንተ ናውራ አይደለም እሺ ከእንደገና ኑ ወገኖች ይሰማል ይቅርታ አይታ ይሰማል ኔትወርክ እሺ አሁን አሁን እሺ እሺ አብርሽ ሚውት አርገው አሁን ከኦርቶዶክስ ስለሆነ እሱም ያወራና እንቀጥላለን እሺ አሁን ሐሳብ ለቅድም ጀምረን ነበር እሺ እንዴት ለማረም ስለ እየተሰገደ ለኢየሱስ ነው ትላላችሁ ነው እናንተ ጥያቄ መሰለኝ ማጭ ለስዕልና ለቅርጻ ቅርጽ አዲስ ኪዳንም ላይ እንድንሰግድ እንድናመልክ ምንም አይነት መጽሐፍ ቅዱስ ትምህርት የለም ግን በኦርቶዶክስ ይሄ ስለሚደረግ መጽሐፍ ቅዱስ አይሆነ እውነት ካለ ነገሩን ነው ያን ያለው አሽሪን ለባጅሩ ስለደሰለ
እናንተ ቸርች ዘምሩ መጽሐፍ ቅዱስ ይዘህ ትዘምራለህ መጽሐፍ ቅዱስ ይዘህ ትጸልያለህ መጽሐፍ ቅዱስ ግን ስለና ቅርጻ ቅርጻ ነው እንጂ ኢየሱስ ራሱ አይደለም ወይንም እግዚአብሔር አይደለም እግዚአብሔር ቃል አለበት እንጂ ሰው ልጅ ጻፎ ጽሑፍ ነው መጽሐፍ ቅዱስ ለቅርጻ ቅርጽ ያደረገው እንደት ነው ማለት አይደለም ማለት እግዚአብሔር ዘመናት ጥያቄ የዘመናት ቆይ አንዴ ጆዬ ቆይ በቃ እግዚአብሔር ዘመናት ጥያቄ እንጠናት ናችሁ ዝምራችሁ እዚህ ጋር ተቀምጣችሁ ቢጎቹን ያስታገሳችሁ አላችሁ ሰባት ገብታችሁ ታሳድጉና ጥሩ ሰው ለማምጣት እግዚአብሔር ይባርክ ምናምን ትላላችሁ ተመሳይ ናችሁ እሺ በቃ ያው በቃ መናፍቃን የሆኑ ጴንጤዎች ኦርቶዶክሳውያን ጥሩ መተሰጡን በወንድማችን በኩል ምን የሚል ሰጠን መጽሐፍ ቅዱስ ቅርጻ ቅርጽ ነው ስዕል ነው እና ምን ነው የሚገርማችሁ እኛ ስዕል ብናመልክ እናንተ መጽሐፍ ቅዱስ ትይዙ የለው ይብሉ አለ አለፊያ ይላል እሺ ድንቄ መልስ ትላለች እናቴ እሺ ጆ አውራው ከዛብራም ጋር ቀደም የጀመረው ስላለው እሺ ያመቱ ምርጥ መገለጥ ብየዋለሁ እሺ ዛብርሽ አቤት እንዴት ነህ ሰላም ታይቆየኝ ወደ ጉዳይ ዞሮ እሺ ቀጥል በስዕሉ ላይ እኔ እንግዲህ በእኔ አመለካከት ያለው ነግራቸዋለሁ እንግዲህ ክርስቶስ በምድር ላይ ያለ አብርሃም አንተ ጋር የልጆች ጫጫት ያለ አይደለም ኦኬ ጆ አንተ ጋር ነው ማለት ነው ለቀጥል ክርስቶስ ምድር ላይ ያለ ከሐዋርያቶች ጋር ሰዎች ሲያስተምር አዛቦች ሲያስተምር እንዲህ ብሎ ጠየቁ ሐዋርያቶች ለምንድን ህዝብ ተሰበሰበበት ቦታ በመሳሌ መታስረዳው አላችሁ ከዛ ምን አለሱ ለእናንተ የእግዚአብሔር ቃል እንድታቁ ተገልጦላችኋል ለእነሱ ግን የግድ ያስፈልጋችኋል ምክንያቱም እያዩ ስለማያዩ እየሰሙ ስለማያስተውሉ ማለት ምንድነው አሁን ለፈለጋችሁት ወንጌል በተለያየ ሚንስ ሊሰበክ ይችላል አንዱ ደግሞ ስዕል ነው ለምሳሌ ክርስቶስ ካሳየው እንትን አንፃር ዘሩ የእግዚአብሔር ቃል ነው ብሎ ካስታወሳችሁ ይሄ በመንገድ ላይ እንትን የሚለው ይሄ ደግሞ በኮረብታ ላይ ናማ አይደለም መጨረሻ ላይ በመልካም ዘር ላይ ግን እየተደረገው ትክክለኛ ፍሬን ያፈራል እና ታማኙም ነሱ ናቸው ስለዚህ ለመግባባ ያህል አራት አይነት ሜቶድ አለ የሰው ልጅ የሚጠቀምበት አንደኛው ምልክት ነው ሁለተኛ ስዕል ነው ሶስተኛ በድምጽ ነው አራተኛ በጽሑፍ ነው ከአራቱ ውጪ ሰው ሊግባባ ይችላል ስለዚህ በድሮ ጊዜ እኮ እንደውም ስልጣኔ ከመኖሩ በፊት የሆነ ዴንጀር ሲኖር ወይ ደግሞ የሆነ ነገር ሲኖር ሰው በስዕል ነበር አንድን ነገር የሚያስቀምጠው እና አንደኛ ስዕል ወንጌል አይሰበክበትም ካላችሁ እንግዲህ እንደሚሰበክበት እኔ አምናለሁ ለምን ፋክት ነው የምታየው ክርስቶስ ተሰቅሎ ተቸንክሮ ከታች ይቀታብርሽ ቆይ አንዴ አሸርሰኝና አሁን የክርስቶስ ስቅለት በቀራንዮ ሆኖ የሱ መስቀል ከላይ ሆኖ ከታች መቤታችንና ሐዋርያው ዮሐንስ ከታች ሆኖ ወታደሮቹ ደግሞ ሆዱ ጋር በጦር ሲሸነክሩት አንድ ፎቶ ባይ ሙሉ ታሪኩን በስዕል አየሁ ማለት በጽሑፍ ይልቅ ስዕል ምን ይፈጥራል ጭንቅላቴ ላይ ኢሜጅ ይፈጥራል ወደ እንሱ ደግሞ ስመጣ ወደ አምልኮቱ ስመጣ እኛ ስዕል አናመልክም ይህም አጣሁት እንደትኩ ነው ስዕል ካመለክን ግን ፐርሰፕሽን ያለን ስዕሉን ስናይ ምንድነው የሚታየን ክርስቶስን ነው የምናስበው ለምንድነው ቤተክርስቲያን የሚገነባው ቤተክርስቲያን የሚገነባው የክርስቶስ ማደሪያ ይሆናል ብሎ ነው አይደል እንዴ ሰው ያምን አይደል እንዴ ለምን ታዲያ ሌላ መኖሪያ ቤት ለምን ከቤተክርስቲያን እኩል አትያው ቤተክርስቲያን የምታከብሩት የቅዱስ ስፍራ ነው የክርስቶስ ምሳሌ ነው ብላችሁ ነው እኛም ያንን ስዕል ስንስል ከሻሩ ጋር ካህን ወይ ደግሞ ከኖርማል ከሞዴሎች እኩል አይደለም እናየው ለጌት የባለ የክርስቶስ ስዕል ነው ብሎ የተሳለበት ከጥንታዊ መጽሐፍ ቅዱሶች ላይ ሁሉ ኢቨን ሳይቀር የሩሲያ መጥቀስ ይቻላል የተለያዩ የራሽያ ኦርቶዶክስ ካቶሊኮችም ይጠቀሙበት ሚትድ ነው
بس إلى أي منجد متاستمر بس ما أدري لمن عندنا دي قام قام مجبرة سايون سكر بس كله سيء بس لا إنترنتنا متباع يعني مين بس سلزي بس أيوس ناس لا نعملكم بس أنفسنا اش سيركولار سلاركونو ماندايك لسر سيو مسكدو ازاري لالو راسو يدغم ديالو برو نجرسا ازا مال لي لالو كتر كتر استي انت دهو قال بقى كتر اري دهو سايون قال بقى كتر اون يا اوراو نكر ايتا لهو منم ماسرجا ريلو نكر ني اوراونا ماسرجا لي تايق نو ياو የቆረቆረኝም ቢሆን ዝም ብዬ ሐሳብ አጥቻለሁ ማስረጃ ካለ ማስረጃ ልጠይቅ ነው ያወራቸው ነገሮች አራት መንገዶች አሉ አልክ አንዱ ንግግር ነው አንዱ ምሳሌ ነው አንዱ ስዕል ነው አንዱ ቃል ነው ምናምን ብላልና ስዕልን ተጠቅመው የቱ ጋ ነው ሐዋርያቱ ወር ኢየሱስ ክርስቶስ ሲናገሩ የነበሩት ነገርኩ ቆይ 1 ሜትር ነው 1 ሜትር የቱ ጋ ነው ነው ሐዋርያቱ 1 ሜትር ነው የቱ ጋ ነው ሐዋርያቱ እስቲ ቆይ አዳምጥ እስቲ አንተም አንተም ስዕል በስዕል በስዕል ቆይ ትክክለኛ መልስልኛ አንተ ማለት ይወለ ስለሌለ በቃ መሄጃ አታል መወራጨት ነው ከዚህ በኋላ ያለው አይ የተወራጨው አይደለም ማስረጃ አለኝ የምትልኮ አሳየኝ ስዕል ሐዋርያቱ አዳምጣ ጥያቄ ቃል አጠቃቀም አስተካክል አባቴ አንተ ከኔ በልጣ አይደለም አስተካክላለሁ ሻው መልስልኝ ኢየሱስ ክርስቶስ ሆነ ሐዋርያቱ የቱ ጋ ነው ስዕል አስቀምጠው በዛ መንገድ ያስተማሩት ለክ ነው እሺ ቃል ቆኔ መልስላለሁ ግን መልሽ ይሄ ደቀኝ ነው እስቲ መልስና ጠይቀኛለህ አንተ ማሳየኛ እስቲ ፋክት አሳየኝ እኮ መልስና ጠይቀኝ አሳየኝ ስዕል በስዕልና ጠይቀኝ አትጨቃጨቃ ወንድ ኦ ለምን ነው እኔ ማስረዳው እኮ አንተ ነህ እኔ ካልልኝና አትሰማኝ እኔ ዝም ብዬ ልንገርህ ዝም ብዬ አልቀባጥርም እኔ ያልልኝና መልአከ ተናገር እኮ ስለዚህ አምጣ አይደል አምጣሽ አይደለም አንተ ደግሞ አምጣ እስቲ አይደለም እኮ ተቀጥሎ ጠይቀኝ ቀጥሎ ጠይቀኝ እንኳን አውራ ሆነ ነገር ከዚህ ጋር ግባባ ምን ስለዚህ በቃ አብርሃም ያለ ሰምተዋል አይደለ ጥያቄ ጠይቀ አይደል ለጠይቀ ጥያቄ መልስ ካለ መልስ ውስጥ መልስ ካለ መልስ የለኝም ብለውና ከዛ ደግሞ አንተ ደግሞ ያንተን ጥያቄ ለሱ አቀርብለት መልስ እንኩ ተናገርኩኝ ይርሚያስ ለምሳሌ ያሳየው በምሳሌ ያሳየው ወንጌል ጥያቄውን አልተረዳም ድጋሜ ልጠይቀ በምሳሌ ያሳየው እኔ ያልኩትን አይደለም ድጋሜ ልጠይቀ ያልኩት በምሳሌ በስዕላት በቃላትና በነዚህ እንትኖች መንገዶች ነው የሚደረገው በቃላት ብለዋል እኔ ጠየቅኩ ሐዋርያቱ ሆነ ኢየሱስ ክርስቶስ ስዕል አስቀምጠው በዛ መንገድ ብለው የፈቱበትን አውጣና አሳየ ነው ስዕል ነው የጠየቅኩ ምሳሌ አላልኩ ምሳሌ ሌላ ነው ምክንያቱም በምሳሌ ይናገራቸው ጀመረ የሚል እንዳላቃለው ነው ምሳሌ ደግሞ ስዕል አይደለም እሺ ለምሳሌ አርክ ኦፍ ኮቪነንቱ ምንድነው የጠየቅኩ ኢየሱስ ሐዋርያት ነው ብራዘር አማርኛ ያወራል ሌላ ታወራለህ እንዴ ኢየሱስና ሐዋርያቱ ስዕል አስቀምጠው የቱ ጋር ነው የተናገሩት ነው ያልኩ አርክ ኦፍ ኮቪነንት ብሉይ ኪዳን ላይ ዘጸአት ጀምሮ ያለ ሐሳብ ነው አዎ ስለዚህ ነው የጠየቅኩ ደግሞ ሐዋርያቱ አዲስ ኪዳን ላይ የቱ ጋር ነው በስዕልና የሆነ ነገር እንደዚህ ቅርጻ ቅርጽ አስቀምጠው በዛ መንገድ አድርገው ለህዝብ ያስተማሩት የቱ ጋር ነው እሺ የቱ ጋር ደሞ ስዕል አስፈልግም ብሎ ያሉት እሱን ደሞ ሳይኛት ያን እኮ ካየን ይቀበላል ግን በባዙ ሜዳ ይበዛብኝ ምን ሆነ እኮ ትጠይቀኛለህ እኔ ማኩ ነገርኩ እኔ ጠየቅኩህ መልስ ትጠይቀኛለህ አዳምጠኝ እዚህ ጋር ዶሚናንት አትሆንብኝም ገብቷል እዚህ ጋር ያላችሁ 869 ሰዎች ማለት ነው ማርያም አታማልድም ሲሉ ማርያም አታማልድም ሲሉ አዳምጠኝ አዳምጠኝ ማርያም ታማልዳለች አታማልድም ካላችሁ ተጣሳዩ ማርያም አታማልድም ልጥቅስ ዛብራ በጥቅስ ነው አንፈልጉት ዛብራ እኔ ልጣው ወረጃ ስለዚህ በእግዚአብሔር ታምናለህ አይርሚ በእግዚአብሔር ያምናል ዛብራም በእግዚአብሔር ታምናለህ አንተ ማን እንደዛ ብለህ ትይከኝ በቃ ይሄ በስራቱ አይ ጠየቅኩም ምልስ አፈጣው ምን በስራቱ እየመለሰልን አይደለም እኮ እኔ ስጠይቅ አንተ ምን ትላለህ በእግዚአብሔር እዛን የሆነ የዛን ጫውታ ነው የተጫውታ ያለውና ኤርሚያ ይወረድና እሱ ሌላ ሰው ይግባ እንዴት አላ ምን እየጠየቅ
እሺ እግዚአብሔር ገዢ ነው የበላይ ነው ብለ ታምናለ? አዎ የበላይ ነው እሱ ዋናው ነው ፈጣሪ ከፍጡር ጋር አዛዥ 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 ነው ብለ ታምናለ? አዛዥ ነው ብለ ታምናለ? ነገርኩ እኮ ፈጣሪ ከፍጡር ጋር አገናኝ። እሺ ፈጣሪ ነው እኛ ፈጣሪ። እሺ አዛዥ ቆይ እሱ ስሪት ተንደሩ ከሱ ጋር አገናኝ አንድ ቦታ አላስቀምጥ። እሺ እሺ አዛዥ ከሆነ በርሱ ባዘዘው መጽሐፍ ላይ የቱጋ ነው አማን የጠየቀ የቱጋ ነው እሱ ያዘዘው ስዕል ቀርጸ በስዕል አድርግ ብሎ ያዘዘው የቱጋ ነው? አንተ ታዛዥ ከሆንክ እሱ አዛዥ ከሆነ የቱጋ ነው? ቤተክርስቲያን ሰጣችሁ አንቾ ገዳሚ በሪያለ አንቾ ገዳሚ ኤርሚ ለምን አታስወጣው? ጥያቄ አገባ አስወጣው አያውቁ ነው የተደረገ አስወጣው የሚለው ጥያቄ በሌላ ቤትም እንደተፈረና አይ ቲንክ ትንሽ አሮጋንትነትም አለበት ንግግሩ ላይ። እንግዲህ እንደዚህ ናቸው። ኦኬ አይዋ አስወጣው። እሺ ይገርመው ነገር ማለት ሁሉም ውስጥ ያለ ሐሳብ ነው ኤርሚዬ። እዚ ውስጥ ያላችሁ 800 ምናምን ውስጥ ያላችሁ ኦርቶዶክሳን እግዚአብሔር የበላይ ነው አዛዥ ነው እኛ ደግሞ ታዛዥ ነን ካላችሁ እግዚአብሔር ያላዘዘውን እናንተ ለማድረግ እናንተ እግዚአብሔርን እንዴት አዛዥ ልትሉት ትችላላችሁ? አዛዣችሁ ከሆነ ታዛዥ ከሆናችሁ ያዘዘውን ማድረግ ያላዘዘውን አለማድረግ ነው። ያዘዘው ከሌለ የለም በቃ ሎጂክ መጠቀም አይቻለም። ፈጣሪ ነው ካላችሁ አዛዣችን ነው ካላችሁ ያልታዘዝከውን ማድረግ ፈጣሪ መናቅና በፈጣሪ ላይ ተረከዝን ማንሳት እኔም ከሱ ጋር ኩልኝ ምን ያመጣል የበላይ ነኝ የፈለኩትን አደርጋለሁ ማለት ነው። ይሄ ደግሞ መላእክትም በራሳቸው አለቅነታቸውን ሳይጠብቁ ሲቀሩ የወደቁበት ምክንያት ነው። ስለዚህ ማስተዋል ያለባችሁ ቆም ብላችሁ የሆነ ሎጂክ መጠቀም አይደለም። ፈጣሪ ጋር ስትመጡ ፍጥረት ነኝ ካላችሁ ፈጣሪ አዛዥ ነው እናንተ ፍጥረት ታዛዥ ናችሁ። ካዘዘ ውጪ አንዲት ቃል መውጣት ውልፍ ማለት የለባችሁ። ምሳሌ አንስታችሁ አማን እንደዚህ አርጓልና መጽሐፍ ቅዱስ ላይ ሙሴ አርጓልና እኔም ላርግ አይባልም። ሙሴ ታዘዘ ነው አንተ አልታዘዝክም። ያልታዘዝከውን ማድረግ ደግሞ እኔም ከፈጣሪ ጋር እኩል ነኝ የማድረግ ስልጣን ፍቃድ አለኝ የማለት ያልትብት እንደሆነና እግዚአብሔርን መናቅ እንደሆነ ይሄን እንድታቁት ላስገነዝባችሁ ፈልጋለሁ። ተባረኩ። እሺ ቴንክ ዩ ጆዬ ተባረክ። አማን እየተባረኩ። እሺ ኦርቶዶክሳዊ የሆናችሁ ሰዎች ናቸው እንግዲህ እንድታይቁኝ የፈለኩትኝ። እሺ ኦኬ ክራኤል ነው ስም? ኦኬ ክራኤል የገባው ሰው ኦኬ። ሶስት ጊዜ መልሼ ባለው የወንጌል አማኝ ነህ ብዬ ሶስት ጊዜ መልሼ ባለው አሁን መልሰህ ስትልክ አስገባው ገብታ አልተናገርክም። ቀጥለ ብትልክ ብሎክ ነው ማረግ። ቀጥለ ብትልክ ያው እሺ ካባይ እታችሁኝ። እሺ ኦርቶዶክሳን ብቻ የሆኑ ናቸው እንዲልኩልኝ የሚፈልጋ። ኦርቶዶክሳዊ የሆነ ሌላ መግባት የሚፈልግ ሰው ካለ 77 ቁጥር ጻፉልን ወይ ገስት ላኩልን ወይ ገስት ላኩልን። እኔ ኦርቶዶክስ ነኝ አስገባይ ብሎ የሚል ሰው ካለ 77 ቁጥር ይጻፍልን። እሺ ጉድ አይዲያ። እሺ ጉድ አይዲያ ኤርሚ። አቤት። ይቅርታ ቅድም የወጣሁት ቀጠሮ ችግር የለም። አይ ዝም ብለህ ከዚህ በፊትም እንደዚህ ዝም ብለህ ስትወጣ ለምን ሳይነግረን ወጣን ብለው በሚል ነው። ችግር የለም። እሺ ኦኬ። ስለዚህ በተነሳው ሐሳብ ላይ ያለህን ምልከታ ቀደም አስቀምጣለሁ። አዎ ለአንተ ያለኝን ምክር ነግሬሃለሁ።
የእግዚአብሔር ቃል ካላለ አላለም በል የእግዚአብሔር ቃል ካለ አለ በቃ አምላክ እግዚአብሔር ለእስራኤልም ቤት ይሁን እሱን አመልካለሁ ብሎ ለሚል ለህይወታችን መመሪያ ይሆንን ዘንድ በሁለት ኪዳናት የተከፈለ 66 እስትንፋሰ እግዚአብሔር ያለበት ቅዱሳት መጻሕፍት ተሰጥቶ ነው። ሰባካን የሚናገር ቃሉ በቃሉ መሰረት የሚናገር በቃሉ መሰረት የሚናገር በቃሉ መሰረት ህይወቱን የሚመራ እንደዛ አይነት ሰው ካለ እንሰማዋለን። እግዚአብሔርን ቃል ግን መሰረት ያላደረገ ትምርተን የማንንም ቢሆን አንሰማም። ፓስተሪውን ቆሞስ መነኩሴውን ጳጳስ ነብይ ይበል ማንንም አንሰማም። እና እኔ እዛ አቋም ላይ ቆም ነው በየምልህ እና ህሊናህን አታስቀጥቅጥ በያሰተን ትምርት ወይ ደሞ የውሸትን ትርክት እውነት ለማድረግ ብለህ የማይመሳሰል ቃላትን አታምጣው ብራዘር። አን ስለታቦት የተናገርከው አንድ በክርስቶስ አብያተ ክርስቲያናት ታሪክ ውስጥ የታቦት አገልግሎት የለም። ጉድ አይዲያ እንዴት ይሄን እንኳን አተረዳም ብራዘር። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፊት እሰጣለሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፊት ወይ ደግሞ ከሰው ኩል እድሜያቸው ረጅም ዘመን ቆየ ተባሉ የክርስቶስ አብያተ ክርስቲያናት የለም። በቆሮንቶስ ታቦት የሚባል አልነበረም። አሁን እናንተ በኦርቶዶክስ እንደምታርጉት ማለት ነው። በሮሜ ታቦት የሚባል የለም። በሮሜ ባለች ቤተክርስቲያን ጣሊያን ውስጥ ማለት ነው። ሐዋርያቱ በሰበኩት ስብከት የተመሰረቱ የክርስቶስ አብያተ ክርስቲያን ነበር። ተሰሎንቄ የለም ቤተክርስቲያን ነበር እዛ። በመቄዶንያ የለም፣ በአኪያ የለም፣ በቆላሲያስ የለም፣ ዕብራውያኖቹ አማኞች ዘንድ የለም። ቲያጥሮን በሎቂያ በሰምርኔስ የለም። እነዚህ ሁሉ በሙሉ ምጠራልህ ጥንታውያን የሆኑ የክርስቶስ አብያተ ክርስቲያን ናቸው። ዛሬ ወሩ ነው፣ ነገ ዓመቷ ናት፣ ክብረ በዓሉ ነው የምናነግስበት እያሉ ብለው የሚሉበት አንዳች ወፍ የለም። የትኛውም ቤተክርስቲያን ውስጥ የለም። በአንጾኪያ የለም፣ በኤፌሶን የለም። እነዚያም ስማቸውን የጠራኋቸውና ያልጠራኋቸው በክርስቶስ አብያተ ክርስቲያናት ታሪክ ውስጥ የሌለ ሐዋርያቱ ያልደነገጉት ያውም ደግሞ አረብ እኮ እየወሰደ የሚሸጠው ማለት ነው። እራሱ ካህኑ ሲደብረው አውጥቶ የሚሸጠው ማለት ነው። አረቄ መጠጫ ሲያጣ እንዴ ነውር አይደለም እንዴ? እኛ እኮ ከበስተኋላ አብያተ ክርስቲያናት ዛሬ ሙሉ ወንጌል ባታደርግ መሰረተ ክርስቶስ ታቦት ባይኖራቸው ከነሱ በፊት የነበሩ አብያተ ክርስቲያናት እንዲህ አይነት የአገልግሎት ስርዓትና ልምምድ ስለሌላቸው ኬት ያምጡት? ኬት አምጣው? ሙሉ ወንጌል ኬት አምጥታ ታምጣ? ኦኬ ኦኬ ናይ ኦኬ። ሌሎች መግባት የምትችሉ ካላችሁ ንጉ። የለም ወንድሞች እናቶች፣ አንድ የለም። መጽሐፍ ቅዱስን ስናነብ ቆላሲያስ ወደ ቆላሲያስ ሰዎች ተብሎ በተጻፈው ውስጥ ታቦት የሚባል የለም። ለዛች ቤተክርስቲያን የተጻፈው ጉድ አይዲያ የቆላሲያስ ፊልጵስዩስ ቤተክርስቲያን ለፊልጵስዩስ ባለች ቤተክርስቲያን ነው መልእክት ሲጻፍ። በፊልጵስዩስ መልእክት ላይ የታቦት አገልግሎትና ስርዓቱ ወሬው የለም። እንደውም ባለፈው እንደነገርኩ ለክርስቶስ አብያተ ክርስቲያናት አጠቃላይ በተለይ ለዕብራውያን አማኞች በተነገረው ክፍል ላይ ምዕራፍ 9 ላይ የተናገረው ነው አይታል። የአዲስ ኪዳን ጸሐፍት የሆነ እንግዲህ ሌሎች ሰዎች ሌላ ነው ብለው ይላሉ፣ ግን ቅዱስ ጳውሎስ ነው ብለን እንያዝ። ጳውሎስ ዕብራውያን መልእክትን ሊጽፍ የሚችልበት እውቀት ስላለው ማለት ነው። የለም አንድም ቦታ ላይ። ኦኬ ኪያ ነይ ግቢ መግባት ከፈለግሽ እኔን ከሆነ መረጃ አምጣ ብለሽ እምትይ ማለት ነው። ይኸው የተሰነደ መረጃ ነው ያለኝ። ነይ ግቢ መግባት ከፈለግሽ ማለት ከቻልሽ። የለም ወንድሞች እናቶች፣ ከየት እናምጣው? በኢየሩሳሌም ባለችዋ የክርስቶስ ቤተክርስቲያን ቀዳሚ የሆነችዋ በኢየሩሳሌም የነበረችዋ አማዶቹ ጴጥሮስና ዮሐንስ ያዕቆብ የተባሉቱ የለም። እነሱ ያስተዳድሯት የነበረችዋ ዋናዋ ቤተክርስቲያን ኢየሩሳሌም ናት። ከዛ በይሁዳ በሰማሪያ እስከ ምድር ዳር ድረስ ባሉ የክርስቶስ አብያተ ክርስቲያናት ውስጥ እና አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚደረግ አይነት የአገልግሎት ስርዓት ተብሎ የሚባል ሲጀምር የታቦት አገልግሎት የሞተ የአገልግሎት ስርዓት ነው።
መርዷችሁን አውጡ። የምስራቻ ሳይሆን መርዶም ነው የምንነግረውኛ እዚህ። ምክንያቱስ ያንን የአገልግሎት ስርዓት ብልኪዳ ለእግዚአብሔር ቅዱስ ነው ብሎ እንኳን የሰጠው እሱ የአገልግሎት ስርዓት ያገለግመን ምንድነው ቀነ ገደብ ነበረው አገልግሎት የሚሰጥበት ማለት ነው። አዲስ ኪዳን ላይ ኤክስፓየርድ ሆኗል የአገልግሎትና የአገልግሎት ስርዓት። ራሱ እግዚአብሔር አልፈልገውም ብሎ ማለት ነው። የእንሰሶችና የኮርማዎች የፍየሎችን ደም አልፈልግም፣ የቀይ ጊደር አመድ አልፈልግም ብሎ እግዚአብሔር ራሱ አስወግዶታል። ስብ በፊት የምታቃጥሉልኝን አልፈልግም፣ የእንሰሶችም የኮርማዎችም የፍየሎችም የጥጆችም ደም ኃጢአተኛውን ሰው ከሞተ ስራ ህሊና ነፃ ሊያወጣ አልፈለገም። ስለዚህ አልፈልግም፣ ታቦቱ ላይ እየተወሰደ ይረጭ የነበረው የእንሰሶችን ደም አልፈልግም ብሏል እግዚአብሔር። ስለዚህ ብሉይ አሮጌውን አስረጅቶ በኪዳን ውስጥ የነበረውን የአገልግሎት ስርዓት መቅደስ አሁን የለም። ወንድሞች እናቶች፣ ይሄ ኢየሩሳሌም እስራኤልን ማየት ነው። መስጊድ ነው በላዩ ላይ የተተከለበት። እግዚአብሔር አሳልፎ በቃ የእግሬ መረገጫ ብሎ ያለውን ስፍራ እኮ አሳልፎ እኮ ለአሕዛብ ሰጠው። ምድሪቱን ያኔ ሲሰጥ መጥተው ሰሩበት። ተመልሰው ሶስተኛውን ቤተ መቅደስ እንደሚሰሩት መጽሐፍ ቅዱስ ቢነግረንም ግን አሁን ቆሞ ያለበት ወደ 2000 ምናምን ነገር ዓመት ማለት ነው። የለም፣ መቅደሱ ፈረሰ። የአሮን ክህነት የለም። የእንሰሶች የኮርማዎች የፍየሎች የጥጆችን ደም ማቅረብ የለም። የእህል ቁርባን ማቅረብን የለም። ታቦትና የታቦት አገልግሎት የለም። ያም እኮ ራሱ ታቦት የተሰጣቸው እስራኤላውያን እኮ በብሉይ ኪዳን ራሱ በነበሩበት እንኳን ዘመን አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚደረገው የአመቱ አናት የአመቱ ነው እያሉ የሚያወጡለት አልነበረም። በፍጡር ስም ታቦት ከተቀረጸ ራሱ ጣዖት ነው። ጣዖት ሰይጣን የሚያድርበት እግዚአብሔር አያድርበት። በፍጡር ስም የተቀረጸ ታቦት ብሉይ ኪዳን ላይ እስኪ አንድ ሰው ሊያሳየን ይችል? የለም። ጻድቃን አባቶች ስላልነበሩ ነው ጉዳይ ዲያ ሄኖክ የሚባል አባት አለ አይደል? ነቢይ ትንቢት የተናገረ ተብሎ የሚባል ኖህ አለ አይደል? ጻድቅ ሰው እነ ማቱሳላ አሉ አይደል? በእነሱ የዘር ሐረግ ውስጥ ያሉ ታራን ምንም ጣዖት አምላኪ እንኳን ቢሆን የአብርሃም አባት እነ ያሬድ አሉ አይደል? እነ ቃይላን እነ መላልኤል የሚባሉ አሉ አይደል? ዘፍጥረት መጽሐፍ ምዕራፍ 5 ላይ የምናነባቸው የኢየሱስ ክርስቶስ የዘር ሐረግ መምጫ የተባሉ አባቶች ዘመነ አበው ላይ እገልቦ ነው እግዚአብሔር ያከበራቸው። እነሱም በዘመናቸው አክብረውት ያለፉ በእነሱ ስም የተቀረጸ ታቦት ብሉይ ኪዳን ሊያሳየኝ የለም። ብሉይ ኪዳንስ ደግሞ ሲመሰረት ከሙሴ በኋላ የተነሱ የብሉይ ኪዳን ነቢያት አንዳንዱ በህይወቱ እግዚአብሔር የነጠቀው እንደ ኤልያስ አይነት አንዳንዶቹ ቢሞቱም እንኳን ከዳን እስከ ቤርሳቤ ቃላቸው በምድር ጠብ ያላሉ ነቢያተ እግዚአብሔር አንድ ማት በኢሳያስም ታቦት ቀርጻለች እንዴ ኤርሚያ ማነው እስራኤል? የለም። በኤርሚያስ በሕዝቅኤል ስም ታቦት ተቀርጿል? የለም። እነኛ አባቶች ጻድቃን አይደሉ? እግዚአብሔር ያከበራቸው የእግዚአብሔር አፍ የሆኑ አይደሉ? በእነሱ በኩል የተናገረ እግዚአብሔር እስትንፋስ እግዚአብሔር ምንም የማንጨምርበት የማንቀንስበት ብለን አይደል ብለን የምንለው? የለም። በሕዝቅኤል ስም ታቦት አልተቀረጸም። ጻድቃን እናቶችን እንጥራ። የሙሴ እናት ዮካብድ እግዚአብሔር ያከበራት እናት ናት። ጀግናን ነቢይ የወለደች ማለት ነው። በስሟ የተቀረጸ ታቦት ነበር ብሉይ ኪዳን ላይ? የለም። የሳሙኤል እናት ሐና የላትም። ጻድቅ ሴት አይደለች? ናት። የይስሐቅ ሚስት ርብቃ ጻድቅ ሴት አይደለች? ነች። የያዕቆብ ሚስቶች ራሔልና ሊያ የእስራኤልን ቤት የሰሩ እናቶች አይደሉ? ታቦት አላቸው? የላቸው። 12ቱ ነገደ እስራኤል የያዕቆብ ልጆች በለዊ ስም በይሳኮር ስም በዛብሎን ስም በንፍታሌም ስም የተቀረጸ አለ? የለም። ለዚህ ነው ማቆሚያ እኮ ደግሞ የለውም። ወንድሞች እናቶች፣ የምድራችን ደግሞ በጣም የሚያሳዝነው ማቆሚያ የለውም። ደግሞ ሁሉንም እስኪዋቸው ጥቂቶ እንደው በእስራኤል እንደው አንደኛ አልተፈቀደላቸውም እነሱም ቢሆኑ ማለት ነው። እስራኤላውያን ከሆኑቱ በሆኑ ሰዎች ከተቀረጸው ታቦት ይልቅ እስራኤላውያን ባልሆኑ ሰዎች የተቀረጸ ታቦት ነው ታቦት የሚባል ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የበዛው። ዘራቸውን ስጠይቅ እስራኤላውያን አይደሉም። አብዛኛው የአረብ ሽማግሌና አሮጊቶች ናቸው። ገቡ እየተባሉ ተሰዓቱ ቅዱሳን ገቡ እየተባለ የምን ተሰዓቱ ቅዱሳን ነው?
እኔ ኤልያስ ታቦት አልተቀረጸላቸው እንኳን ተሳቱ ቅዱሳን አቡነ አረጋዊ ከተሳቱ ቅዱሳን አንዱ ነው። አብርሃም ታቦት አልተቀረጸለት እንዲቀረጸለት መጽሐፍ ቅዱስ አያዝም። ጻድቅ አባት አይደል? እግዚአብሔር ቤቱን አንኳኩቶ ይመጣ እንጀራ ተጋግሮለት ቂጣ ተጋግሮለት ቤቱ ይበላ። የለም ለመጀመሪያ ጊዜ በፍጡር ስም ታቦት ቀርጫለሁ ብላ እዚህ ፕላኔት ላይ ለምድራችን ማአትን መታመጣብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኑና አውሩ ብለ ስትላቸው መጣው ያውሩ መምራኑ ግን ምን ይላሉ? አልተሳሳትንም መሳሳተና እና ልንገርህ ብዬ ያልኩት ሰው ስልክበት እያየ እንዳላየ ጆሮ ዳባ ለበስ ያለው ምራታብ ነው። እሱ ህዝብ እዚህ ህዝብ ላይ ካሴቱን ሸጠ በላ። የለም በክርስቶስ ቤተክርስቲያን ታሪክ ኦሪታውያን ማያደርጉትን በአዲስ ኪዳን በክርስቶስ ቤተክርስቲያን ውስጥ ያልተደረገ የአገልግሎት ስርዓት ነው በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚደረገው። ግልጽ ነው። ህዝባዊ ንቃ ብራዘር ንቁ። ከኦርቶዶክስም ከሙሉ ወንጌልም ከቃሊዮትም ከመካነ ኢየሱስም ወይ ደግሞ ከካቶሊክም ከማናቸው የሚልቅ የክርስቶስ አብያተ ክርስቲያናት የሚቀድሙ አሉ። በአሕዛብ ሀገሮች በአሁኗ ቱርክ፣ በግሪክ፣ በሮም፣ በታናሿ ኤዥያ በተባሉት በሜዲትራኒያን ባህር ደሴቶች ውስጥ ያሉ ከነ ቆጵሮስ ደሴት ጀምሮ በሙሉ የነበሩ ደቡብ አውሮፓ ግዛት ውስጥ የነበሩት እንዲሁም ሰሜን አፍሪካ ላይ በቀርኔ በቀሬና ወረዳ በሊቢያ ወረዳ ውስጥ ሁሉ ሳይቀር ሄደው ሮሜ የሚያመልኩ ነበሩ። ሩፉኖስ ነው ማነው የሚባል የሮሜ ቤተክርስቲያን አባላት እንደሆኑ ይታወቃሉ። መስቀሉን የተሸከመው የጌታ መስቀል የተሸከመው ስምዖን ቀሬናዊ ከሊቢያ ወረዳ ነው ይመጣ የነበር። ወደ ይሁዲነት እምነት ገብተው የነበሩ እነሱ እንኳን የላቸውም ታቦት። ታቦት አለን ብሎ ያለ ማንም የለም። እስራኤልም የላትም ለዘላለምም አይኖራትም ከዚህ በኋላ ታቦት የላትም ብቻ አይደለም ለዘላለምም አይኖራትም። ስሙን በያዝኩት ነብይ በኩል መንፈስ ቅዱስ እንዲህ ተናግሯልና ከእንግዲህ ወዲህ አይደረግም ብሎ አራት ነጥብ ነብየ እግዚአብሔር ኤርሚያስን ነው የምናምነው እኛ ጴንጤዎቹ። ለቅ መጽሐፍ ቅዱስን ጠበቅ፣ ሌሎቹን ለቀቅ። ስርዓቱ አዛውንቱ ሊቃውንቱ ምናምን ነገር ብሎ የሚል አይሰራም እኛ ቤት። እኛም ጋር ሊቃውንት ስለሌሉ አይደለም። ሄዳ አምጥቶ ነው አንድ ፓስተር መጥቶ አንተ ታቦት አለ ብሎ የሚለን እኛ ጋር ገና እንደው እንኳን ቀርጾ ሊያስገባ ቀርቶ አይደለም ሀሳቡን እንኳን አስቦ መድረክ ላይ ወጥቶ ቢነግረን እናወርደዋለን ከመድረክ። ውረድ ነው የሚባለው ሙሉ ወንጌል መካነ ኢየሱስ ቃሊዮት የትኞቹ እኛ ቤት ና ውረድ፣ የእግዚአብሔር ቃል ያለውን አትበል ነው የሚባለው። ከየት አመጣሁ ይላል። ምክንያቱም እዚህ እንትን እዛ ተሰብስባችሁ አዳራሽ ውስጥ ጮኋላችሁ ተኮልኩላችሁ። ልክ ነው። እዛ የተኮለኮለ ትውልድ መጽሐፍ ቅዱስን የሚያነብ ነው ያነበበ ነው እግዚአብሔር አምላኩ የሆነለት ህዝብ ምሕረትን ያገኘ በክርስቶስ ኢየሱስ ደም የኃጢአቱን ይቅርታ ያገኘ የዘላለም ንስሐና የኃጢአት ይቅርታውን የተቀበለ ማንም እንደፈለገ መጥቶ እኛ ብለናል አባቶቻችን ባስተላለፉልን ወግ የሚባል ነገር የለም። ወግም ብናምን እንኳን ራሱ ወጉ ከእግዚአብሔር ቃል ጋር የሚጣላ ከሆነ በማርቆስ ወንጌል መጽሐፍ ምዕራፍ 7 ላይ እንደተናገረው ጌታ ስለ ወጋችሁ የእግዚአብሔርን ትእዛዝ ትሽራላችሁ ብሎ እንዳለ ስለ ወግ ብሎ የእግዚአብሔርን ትእዛዝ የሚሽርን ፓስተር አንሰማው። ያው እዚህ ውስጥ እንኳን አሁን በጣም ብዙ ፓስተሮች አሉ። ከእግዚአብሔር ቃል ውጭ የሚያወራ ፓስተር አንሰማው። ነቢይ ነኝ ብሎ ቢል አንሰማው። በቃ ተሰንዶ የተጻፈልን የእግዚአብሔር ቃል አለ። ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ነው ብሎ ያለ። አይ ተሳስቼ ነው እኛ አሁን እኮ ድሮ አልነበረንም አሁን ከዚህ በኋላ ግን ታቦት እንዲኖረን ያስፈልጋል ብላ መካነ ኢየሱስ ብድግ ብትል እንነሳባታለን። ከየት አምጥተሽ ብለን ማለት አየ እዚህ መጽሐፍ ቅዱስን አላማው ያደረገ መሰረቱ ያደረገ እኔ ጴንጤ ደስ የሚለኝ እግዚአብሔር ምስክሬ ነው። መጽሐፍ ቅዱስ ይላል ወይ ነው የሚለው። ካላለ አላለ አላለ አላለ። የታቦትን ያህል ነገር ተወርቶ እንዴት ነው አዲስ ኪዳን ላይ ጌታ ያልፈቀደውን ተፈቀደ ተብሎ የሚባል? እውነትን ግዟት ወንድሞቼ ናቶች፣ አትሽጧት ወንድሜ ጉዳይዲያ። እውነትን ግዛ። እውነት የእግዚአብሔር ቃል ነው። ራሱ እውነት ኢየሱስ ነው። ራሱ እውነት መንፈስ ቅዱስ ነው። እርሱ የእውነት መንፈስ በመጣ ሰዓት ወደ እውነት ሁሉ ይመራቸዋል። ሚስ አንዱ እውነት ኢየሱስ ነው። ኢየሱስን እንድታውቀው ደግሞ እውነት ወደ ሆነው ቃል ነው የሚመራ።
በዮሐንስ 17 17 በእውነት ቃል ቀድሳቸው ቃልህም እውነት ነውና ይላል። በቃ ማንንም ይል ማንንም እንደፈለገ ተነስተው ይፈራገጥ አልሰማውም አልኩ። እግዚአብሔር ቃል ብሎ ማይለውን የሚያስተመረ እድሜው የትየለሌ ለምን አይሆን? እኔ እዚ አቋም ላይ ያለ አቋም ነው ያጣው ተወልዱ ጉዳይ ቆምና እግዚአብሔር ቃል ላይ በመጀመሪያ ጻድ የጻድቅ አይኖች ወደ ራሱ ናቸው ብሎ እንዳለ ራስን ተመልከት። ማንንም ሰው እንደው ጻድቅ ብሎ የሚለው ነገር ይቅርብኝ እንኳን ብለካል ራስህን በእግዚአብሔር ቃል ማለት ስለል ተፈቀደ ብሎ ይላሉ። ያው ሊቃውንት እየተባሉ ጌቱ ጋር ያው መልስ አጣችሁለት ምንም ቦታ የለም። ቢኖር እኔ መጅርጫ አወጣው ነበር። ኪሩቤልን ሳሉ ብላ ሳሉ አይልም ቅረጹ ነው ያለው። ቅረጽ ነው ያለው ታቦቱ ላይ በስርየት መክደኛው ላይ ነበር። እሱም ደግሞ የተቀረጸበት ራሱ አላማ አለ። በኪሩቤል ላይ የምትቀመጥ ይያሉ አትዝጉ አትዝጉ ኮሜንት አትዝጉ ወንሞችናቱ ኮሜንት አትዝጉ ከፈቱት። እኛ ቤት ኮሜንት አይዘጋም ኦርቶዶክሳውያን ናቸው ዘግተው የሚጮቱት። ተው እንዳዘጉ እኛ ቤት ማንንም ይል እናተን እንዲ ዘግዝቄ ላርጋት ብሎ የሚለኝን ሁሉ እየሰማሁት ነው የምናገረው። ይሳደቡ ተዋች ተው ያለው ነው የሚያወጣው። እና እኔ መታውለ ጉዳይ ደ ከእግዚአብሔር ቃል ጋራ ለእግዚአብሔር ቃል ልብህን አሳልፈ ስጥ። ለመጽሐፍ ቅዱስ እውነት ተገዛ። ስታወራ መጽሐፍ ቅዱስ ለከለለ የለም በል በቃ ቆፍጠን በልና ሐሞት ሌሎችም ካላችሁ ማለት ከሌለ የለም በቃ ማንንም አጣስ ማንንም ፓስተር ለዚህ ትውልድ ደሙን ያፈሰሰ የለም። ደሙን ያፈሰሰ አማኑኤል ነው። አንድ ነገር ስናገር አማኑኤል ምን ብሏል ነው ብየም ነው። ምንም አላለም ብለ ካልከኝ ጳውሎስስ ምን ብሏል አዋርያ ምንም ያሉት ነገር የለም። በዚህ ጉዳይ ላይ ካልከኝ የብሉይ ኪዳን ነቢያት ምን አሉ? በሙሴ ህግ በነቢያትና በመዝሙራት ምን ተጻፈ? ምንም የለም ብለ ካልከኝ በቃ እሱ ያሮጊቶች ወሬ ነው አንፈልገው። በቃ እንዲህ አይነት አቋም ሲኖረን የምንናገረው እናውቃለን። እንዴት ለእግዚአብሔር ሰው ሞገን ያቀተዋል? ወንድሞች እናቶች ለቃሉ እኮ ስትወግን ለእግዚአብሔር ወገንክ ማለት። ዝም ብለው ሰዎች እያመጡ በዘመናት በቃ እኛ ላይ ሊቀልዱብን አይገባም ወንድሞች። ጨክኑ ለእግዚአብሔር ቃል ህይወታችሁን ለማስገዛት ማለት ነው። የእግዚአብሔር ቃል ብቻ መጽሐፍ ቅዱስ ብቻ የመጨረሻው ሉዓላዊ ዳኛችን መጽሐፍ ቅዱስ ነው። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ በታች ናት። ጴንጤ ቸርቾች ከመጽሐፍ ቅዱስ በታች ናት። ካቶሊክ አይሁዳዊ ቢባል ከመጽሐፍ ቅዱስ በታች ነው። ይህ ሰማይና ምድር ከመጽሐፍ ቅዱስ በታች ነው። መጽሐፍ ቅዱስ የአምላክ ቃል ነው። አምላክ የሆነው ከድንግል ተወልዶ አማኑኤል የነገረን ለቃሉ ያለውን ቫልዩ የነገረን ሰማይና ምድር ያልፋሉ አለ። በሰማይና በምድር ውስጥ ያሉት ፍጥረታት እነሱ ሁሉ ጨምረው ማለት ሰማይና ምድር ሲያልፉ በውስጥ ያሉት ፍጥረታት ሁሉ ከፊቴ ጥንግድ ብለው ቢጠፉ ቃሌ ግን አያልፍም ነው ያለው። ሰማይና ምድር ያልፋሉ ቃሌ ግን አያልፍም ነው ያለው። አየው ጌታ ኢየሱስ አየው አምላክ ወልደ እግዚአብሔር የሰጠውን ለቃሉ የሰጠውን ቫልዩ ምን ይያለ ነው ጌታ ሰማይና ምድር በውስጥ ያሉት ፍጥረታትን ራሱ ይሁን በሚል ቃል ነው የፈጠራቸው። ገባሪ ሰማያት ወምድር ስለሆነ ኢየሱስ ይሁን በሚል ቃል ነው የፈጠራቸው። እነሱ ቢያልፉ ይቀለኛል አለ። ሰማይና ምድር በውስጥ ያሉት ፍጥረታትን ሁሉ ጨምሮ ማለት ነው። ቢያልፉ ይቀለኛል ቃሌ ከሚያልፋል። አቤት ጌታ ለቃሉ የሰጠው ቫልዩ የቃለ እግዚአብሔር ላይ ያልተነገረውን እኛ ምን አለበት ብሎ በሚል ልንጨምርበት ማን አንተ ጴንጤ ሆንክ እንደሆነ ምን አለበት እያልክ እግዚአብሔር ቃል ላይ ልትለጣጥፍ ማፈቀደልን ማን አንተ ኦርቶዶክስ ሆንክ እንደሆነ ከየት አባቶች ያላስተማሩትን ሐዋርያት ያልጻፉትን ነቢያት ያልተናገሩትን የሁላችን ጌታ የሆነው የእግዚአብሔር ልጅ ኢየሱስ ካለመኖር ወደ መኖር ያመጣን ለሙታን ህይወትን የሚሰጥ የሌለውን እንዳለ አድርጎ የሚጠራ የአብርሃም አምላክ ሰው ሆኖ እኔ ከአብርሃም በፊት ነበርኩ ብሎ እንዳለ ሰው ሆኖ በቤተልሔም በይሁዳ ምድር ከድንግል ተወልዶ መጥቶ ነግሮህ በሱ ቃል ላይ አንተ ማን ልትለጣጥፍ ጴንጤውን ካቶሊክ ማንም አይሁድውን ኦርቶዶክስ ለእግዚአብሔር ቃል ስጠን ለመጽሐፍ ቅዱስ ክብርን ስጡ። ለእግዚአብሔር ቃል ክብርን ስጡ። ምንጣጥፎ ምንሰፋፋ የለም። ክርስቲያኔ በለካልክ በእግዚአብሔር ቃል ተመራ። አገልጋይ ነኝ በለካልክ እንደ እግዚአብሔር ቃል ተናገር። ቅዱስ ጴጥሮስ እንዳለው
ካልሆነ ግን ስቶፕ ይሄን ነው ብዬ የምለው። ጉዳይ ዳ መከታል ይችላል ከጆይም መከታል ይችላል። እርሚ ጥሩ ነው ያስተማርከን ቃል እኔ ቃልውት ያስተማርልን ጥሩ ትምርት ነው የተናገርከው ነገር ጥሩ ቃል ነው። እኔ አንድ ነገር መልህ ነገር ቢኖር እኔ መወሰን አልችልም ኦርቶዶክስ ላይ እንግዲህ አባቶቻችን የራሱ ኦርቶዶክስ ቀኖና አላት። እኔ ተነስቼ ይሄ ነገር እንዲደረግ ይሄ ነገር እንደዚህ መቀየር አለበት ማለት አልችልም። አንድ ሞዶ ቃል አለ እንግዲህ በመጽሐፍ ቅዱስ አንብበው ከሆነ በሙሴ ዙፋን ላይ ተቀምጧል ያለና ክርስቶስ እንኳን ሲመጣ የራሱን የሆነ ሃይማኖት ድርጅት አላቋቋመም። በካህናቶች አገልግሎት ሁሉ ቤተክርስቲያን እየሄደ መቅደስ እየሄደ ይቅርታ መጽሐፍን ያነብ ነበር ያስተምር ነበር። አንድ ቃል ብቻ ነግሬ እሱን ታነብብክልኝ ኤርሚ በቃኛል መጽሐፍ ቅዱስ ክፈትና እሺ እሺ አንተ አፕሊኬሽኑ ባይብል ስላለ 1954ቱ ያ አንዴ ክፈተውና እሺ ምን ላይ ልክፈተው? ኦኬ ክፈተውና ሰርች የሚላለ ሰርች የሚለው ላይ ምን ሐሳቡ ነገርኛ አወጣላለሁ። ኦኬ ወል ሰርች የሚለው ላይ ቀናተኛ አምላክ ብለ ጻፍ። እሺ ዘጻት ላይ ነው አይ እንትኑ ላይ ሰርች የሚለው ላይ ጻፍና ሁሉንም ጥቅሶች አመጣልሃል እያንዳንዱ። እሺ ሰርች ላይ ነው ያልከኝ? እሺ ከዛስ? እንትኑ ሰርቹ ላይ ቀናተኛ አምላክ ብለ ጻፍ ቀናተኛ አመጣል። ታሱን ጥቅሶቹን ሁሉንም አንብባቸው። እኔ በዚህ እምነት ላይ ነው ጻንቼ ማመልከው እግዚአብሔር ቀናተኛ አምላክ ነው። የሱን አምልኮ ለማንም እንዲሰጥበት አይፈልግም። ይሄ እምነቴ መሰረቴ ነው። እኔ በዚህ መሰረት ላይ ነው ያለሁትኝና ሌሎች የሚደረጉ ነገሮች በሙሉ ለኔ ምንም ነገር ናቸው። ለስዕልም ቢባል ለቅዱሳን መስገድ ቢባል ሁሉም ነገር ቢባል እኔ ቀናተኛ የሆነውን አምላክ እሱን ነው ማመልከው ለሱ ነው የምሰግደው። ግን እያስቀናው ነው ያለው በኦርቶዶክስ ስርዓት ስታመልከው እያስቀናው ነው ያለው። ምክንያቱም በኦርቶዶክስ ቤተክርስቲያን ስርዓት ለእግዚአብሔር ብቻ ሳይሆን እኔ ቀናተኛ አምላክ ነኝ ብሎ ላለው ጌታ ብቻ ሳይሆን ለአብ ለወልድ ለመንፈስ ቅዱስ ብቻ ሳይሆን ለመስቀሉም ለአብና ለወልድ ለመንፈስ ቅዱስ የሚሰጥ ክብር እና አምልኮ ስግደት ይሰጣል። ለማርያምም እንዲሁ ይሰጣል። የባለፈው መስቀል ላይ ተናግሬያለሁ። ይኸው ቀሲስ ኤፍሬምም አሁን በትክክል ቀሲስ ከሆነ መነጋገር እንችላለን። ንስግድ ለማርያም ወለመስቀሉ ለእሉ ክሌቱ ፍጥሯ ስብሃተ ፈጣሪ ይደሎሙ እስመ ተአረዩ በክብሮሙ ብለው ቤተክርስቲያኒቱ በዜማ ታዜማለች። ደብዳቤ ሲጻፍ ስብሃት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ብላ ተዘጋለች። ስብሃት ለአብ ስብሃት ለወልድ ስብሃት ለመንፈስ ቅዱስ ስብሃት ለእግዝእትነ ማርያም ብላ ልዩነት ሳታደርግ ታስቀምጣለች። ስብሃት ለመስቀለ እግዚእነ ኢየሱስ ክርስቶስ ብላ ልዩነት ሳታደርግ ታስተምራለች። እስመ ተአረዩ በክብሮሙ እያለች ማለት ነው። በክብር ተካክለውታልና ለማርያምና ለመስቀሉ ለነዚህ ለሁለቱ የፈጣሪ ምስጋና ይገባቸዋል ብላ ማለት ነው። ይደሎሙ ብላ ይህንን ሴንት የትነታ የአብርሃም አምላክ ስታስቀኑ ታየው አይደል? ፍጡሯን ማርያምን ከአብና ከወልድ ከመንፈስ ቅዱስ እኩል ታመልኳታላችሁ፣ ምስጋና ይገባታል ትላለች። የተቀረጸ ቅርጽ ያውም ኢትዮጵያ ምድር ላይ የተገኘ እንጨት ተጠርቦ ኢየሱስ የተሰቀለበት ነው ተብሎ ማለት ነው። እንደ ዋናው እንኳን ቢገኝ እሱ እስራኤል ሀገር ላይ ነው ያለው። ራሱ ደሙን የነካው ደሙ ምንድን ነው ብሎ የሚለው ከቄሱ ጋር ብናገር ይሻላል። ምናልባት ቀሲስ ኤፍሬም እንኳን ደህና መጡ። ቀሲስ እንኳን ደህና ቆያችሁ። አንዴ እኔን ሀሳብ ልናገር
እግዚአብሔር ይመስገን እንደነው እስካሁን የተቆራረጠም ቢሆን እየሰማሁት ነበር ነገር ግን የኔን ሐሳብ መናገር መፈልገው ምናልባት ብዙ ርዕሰ ጉዳይ አንስታችኋል ስዕልንም በተመለከተ መስቀልንም በተመለከተ ቅዱሳንንም በተመለከተ ጥያቄዎች ተነስተዋል ነገር ግን አሁን አንድ ሐሳብ መናገር ፈልጋለሁ። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ከወንጌል አገልግሎትና መንገድ ውጪ ሆነን ከተገኘን እናንተ ለዓለም ብርሃን ሆናችሁ ህዝቡን በእውነተኛ መንገድ መምራት የምትፈልጉ ከሆናችሁ ልክ በቀደመው ሥርዓት በግብፃውያኑም በሌሎችም ዓለማት ላይ የሚደረጉ ሥርዓቶች ነበሩ። የሃይማኖት ክርክር በተነሳበት ጊዜ የሃይማኖት አባቶች የመጽሐፍ ቅዱስን ዕውቀት ይገባናል ብለው እስከያዙት ድረስ እግዚአብሔር መንፈስ ቅዱስ እስከገለጸላቸው ድረስ ያዙት አባቶች ጉባኤ ያደርጉና በዚህ በሚደረገው ጉባኤ ውይይት ይደረጋል። ከውይይቱ በኋላ ስምምነት አንቀጾች ይደረጋሉ። ስለዚህ እናንተ ቤተክርስቲያኗ የምታረጋውን እንደራሳችሁ አረዳድ የምትረዱት ከሆነ የምትሰጣቸውን አንድምታ ትርጓሚዎች የማትቀበሏቸው ከሆነ መጽሐፍ ላይ ደግሞ ቅዱስ ጳውሎስ ሲናገር ፊደል ይገላል ትርጉም ያድናል ብሎ ነግሮናል። ስለዚህ እነዚህን ነገሮች ተያይዞ የምንሰግድባቸው ምክንያቶች፣ አምልኮት የምንሰጥባቸው ምክንያቶች እይታችሁ ካላወቃችሁልን በየትኛውም ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕላትን፣ ቤተክርስቲያንን፣ ቅዱሳንን አምላክ ናቸው ብላ አታውቅም፣ ወደፊትም አትልም። እናንተ የምትሉትም ምንም በዚህ አንጻር ያለችው ነገር ምንም ነገር የለው። ቀሲስ አንዴ ቆይ ይቅርታ። ሰብለ ለምን ነው የምትረብሹ? ሰብለ ላውርድሽ አቅሻለሁ። ሳላቅነክቸው ነው። እሺ እታችሁኝ። እሺ በቃ እታችሁኝ። ጥሩ። ስለዚህ ምንድነው እንደ ጉዳይ ሐሳብ አሁን ብዙም ጉዳይ ዲያም ብዙም ማነጋገራችሁ ሰዓት የለኝም። ነገር ግን እኔ ምንም ነኝ አንድ ምንም ተራ እግዚአብሔርን ለማወቅ ጥረት የማድረግ እንጂ ያን ያላፊም ሞልቼ የምናገርበት ባመንኩበትና በተማርኩበት ነገር ለራሴ ጸንቼ እኖራለሁ። ያን ያህል ትውልዱን አድናለሁ ብዬ የምል ሰው አይደለሁም። ነገር ግን በመጽሐፍ ቅዱስ እውቀታቸው በፍልስፍና ጥበባቸው አንድምታዊ ወይም ደግሞ ለቤተክርስቲያኗ መልስ ይሆናል፣ ትውልዱን ማዳን ይችላል፣ ወይም አረዳድን በተመለከተ መናገር የሚችሉ አሉ። እንደ ሐሳብ አንተ ይህንን ሐሳብ ይዘህ አባቶችን በዚህ መልኩ ብታነጋግር፣ ለቅዱስ ሲኖዶስ ጥያቄ ብታቀርብ፣ የዩልኝ የስሙልኝ ሳይሆን በአደባባይ ይህንን ውይይት ተደርጎ እናንተኛን ካሳመናችሁ ወደ እናንተ ማንሄድበት እናንተኛን ካሳመናችሁ ወደ እኛ የማትመጡበት ምንም አይነት ምክንያት አይኖርም። ከዛ ውጭ ግን በመሀል የኑፋቄ ንግግር፣ የጥርጥር ንግግር የማትለውን ትላለች ተብሎ ብዙ ሙሉ ያልሆኑ ሰዎችን በአደባባይ ላይ በማቅረብ ቤተክርስቲያኗ እንደምትል አድርጎ ማሰብ ይሄ ተገቢ አይደለም። ለምሳሌ ተገቢ አይደለም። አሁን እርስዎም ለምሳሌ አንተ በለኝ ችግር የለም እና እርስዎም ለምሳሌ ባለው ነገር ግዕዙን ካወቁት እስከምን ድረስ አውቀውት ነው ቤተክርስቲያኗን ጥለዋት የወጡት? ግዕዙን ከተመራመሩት ምናልባት ዛሬ ለግዕዙ የምርምር አንድ መስክ ስለሆነባቸው በጀርመን ሀገር እስከምን ድረስ እንደሚሰጥ እናውቃለን። የሃይማኖት ትምህርት ብቻ ሳይሆን ቋንቋ ጥናቱ መሰረታዊ አካሄድ እንዳለው እናውቃለን። ስለዚህ የአረዳድ ችግር ካለ፣ የትርጓሜ ችግር ካለ በግልጽ ቀርቦ ከመምህራን ወንጌል ጋር
ምናልባት አንድ ምራታብን ተክሰል ሊሆን ይችላል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምራታብ ብቻውን ሊወክላት አይችልም። ምራታብ ብቻውን ሊወክላት አይችልም። ነገር ግን አባቶች ጋርም ጉዳይ ውይይት ጥሪ ያቀርብኩላችሁ ቀሲስ ዘበነ እሱ መምህር ታሪኩ አበራ ለንደን ላይ ነው ያለው። ኦንጂ የሚዲያ ሰዎችን አይደለምማ ይቅርታ አድርግልኝ ስላቋረጥኩኝ። እነኚህ መምህራን አይደሉ እንዴ? ልክ ነው። ግን አሁን ይኸውልህ ራሱን የቻለ ቤተክርስቲያኗ የሊቃውንት ጉባኤ አላት። በሃይማኖቱ ጉዳይ ላይ የሊቃውንት ጉባኤ ቀሲስ እኛ እዛ በነበርንበት ሰዓት ላይ በቤተክርስቲያን ውስጥ በነበርንበት ሰዓት ላይ በኦርቶዶክስ ነበርኩበት ሰዓት እያገለገልኩበት በነበርኩ እየቀደስኩበት በነበርኩበት ሰዓት ላይ ጥያቄ አለን ብለን ጥያቄ ስናቀርብ እናንተም ለማናችሁ ጥያቄ የምታቀርቡት ወላ ለጥያቄው መልስ ከመስጠት ይልቅ መናፍቃናችሁ ብለው ነው ያሳደዱና እንድንወጣ ያደረጉ። መውጣቴ ቀርብሎኝ አይደለም ገና አሁን ወጥቼ ኢየሱስ እጅ ላይ ነው ወደኩትኝ ንጹህ ወንጌል ላይ ነው ወደኩትኝ። እኔ አሁን የምጠይቀው ቀሲስ ለርሶ የምጠይቀው እነዚህ መምህራን የቤተክርስቲያን መምህራን ናቸው። ቤተክርስቲያኒቷ አምና አውደምረቷን የሰጠቻቸው መምህራን ናቸው። አኔ ቀሲስ ዘበነን ለመነጋገር ወይ ምረታብን ለማውራት ለሲኖዶሱ ደብዳቤ መጻፍ አለብኝ ወይ የለብኝም? አይደለም አሁን እያልኩ ያለሁት ካልተግባባንም ምናልባት ቅድም እርቶ ያነሱት ሐሳብ ላይ ምን እንዳለ በቤተክርስቲያን የመከፋት ነገር ምን ያመጣል ነገር አንድ ሰከንድ አንድ ደቂቃ አሁን ይሄ ሚዲያ ላይ እንግዲህ ኤርሚ ብዙ አመቱ ነው ከ6 አመት ቢያንስ ሲጮህ በዚህም በዩቲዩብም በፌስቡክም ረጅም ጊዜ ሆኖና እነዚህ መምራኖችም እንግዲህ ሚዲያ ላይ ወጥተው ማህበራዊ ሚዲያ ላይ ወጥተው ነው የሚያስተምሩት። ሲያስተምሩ ቤተክርስቲያኒቱን እንወክላለን ብለው የቤተክርስቲያኒቱን ትምህርት ነው የሚያስተምሩት። ኦኬ መታስተምሩት ልክ አይደለም ኑና እንነጋገር ሲላቸው መተው መነጋገር አንደኛ አለባቸው። ሁለተኛ ቤተክርስቲያኑን በመጠየቅ ደረጃ ታድሶችን ቢሆኑ ኤርሚን ቢሆን ማህበራዊ ሚዲያ ላይ ወጥተው ማስተማር ነው ታርገው እንወክላለን ብለው ኤርሚም ቢሆን በብዙ ጩኸት ውስጥ አንቺ ቤተክርስቲያን ትክክል አይደለም ይሄ ነገር ሽያለ ያወጣ መጻፍቶቹን ሁሉ ሲናገር ከዛ ወጥቶም በሚዲያ ዓለም ነው የሚያቀው ኤርሚያስ። የኤርሚያስ ጩኸት እንደውም ቤተክርስቲያኒቷን ባከበረ መልኩ ይሄ ትክክል አይደለም እቺ ታላቅ ቤተክርስቲያን በሚል ሁሉ የሰማው የለም። ቆይ አንዴ ይቅርታ። ስለዚህ ሚዲያ ላይ የሚያስተምሩ ሰዎች ሚዲያ ላይ ሲጠሩ መምጣት ግድ ይላቸዋል። ወክለው ስለሆነ የሚያስተምሩት ስለሆነ ማለት ነው። ለምን አይመጡም? ሌላው እርሶ ቀሲስ ኖትና እዚህ ጋር አሁን ዛሬ ተነስካውን ርዕስ ለምን ሊነኩት አልፈለጉም? ኤርሚን በውስጥ ማናገር ይችላሉ። የሚሄድበት ማናገር ያለበት እውነት ነው የያዘው ካሉ ያንን ቤተክርስቲያኒቱን ማናገር እርሶም ከቻሉ ኤርሚ ዛሬም ፈቃደኛ ነው። እርሶ እንደውም መንገዱን አመቻችተው ሲኖዶሱ እርግጠኛ መስተካከል የሚችል ከሆነ እርሶ ያንን መንገድ ቢያስተካክሉ። አሁን ግን በርዕሱ ላይ ለምን ይሄኛውን ርዕስ እዚህ ጋር 800 ምናምን ህዝብ አለ እንዲሁም ከውጭ ያለ ህዝብ አለ ውስጥ ያልገባ ቢያንስ ከሺህ ሰው በላይ አለ ይህ ህዝብ ይስማ። እርሶ ቀሲስ ኖት የተነሳው ርዕስ ላይ ለምን አያወሩም ብዬ ልሎት ፈልጌ ነው። ጥሩ። አሁን የምነጋገርበት ብዙ ሰዓት የለኝም፣ ስራ ቦታ ላይ ነኝ ያለሁት። በአጭሩ ለመግለጽ የፈለግኩት የትውልዱን መዳን የምንፈልግ ከሆነ ቤተክርስቲያኗ ስህተት አድርጋለች ከተባለ በሊቃውንት ጉባኤ የቤተክርስቲያኗ የራሱ አካል አለ። የማህበራዊ ሚዲያ እዩኝ ውኝ ያለ ኋላ ደብቁኝም ለማለት እኮ ይሮጣል። ነገር ግን አሁን እዚህ ጋር ቤተክርስቲያኗ ተጠያቂ አካል አላት። በተጠያቂ አካሏ ማግኘት ይቻላል። ቤተክርስቲያኗ የሚጠብቃት መንጋውን የሚጠብቅ ኃላፊ አለ። ለኃላፊው የጥያቄ ቢቀርብ የሊቃውንት ጉባኤ መክሮበት መልስ መስጠት ይችላሉ ያለባቸውን አባቶች አምኖ በአደባባይ ላይ ወጥቶ ውይይት ማድረግ የሚቻል ከሆነ እንኳን አይደለም ልጨርስ፣ ሰዓት የለኝም። አጋጣሚ ሁለት ደቂቃ ብቻ ነው የቀረኝ። ስለዚህ ይሄንን ሀሳብ ማውራት ከተቻለ የሚለው በቂ በመስሎ ይሰማኛል እኔ። ነገር ግን እንደ ሀሳብ እዚህ ጋር ይዘነው በምናነሳቸው ርዕሶች ላይ በነበረው መልስ ላይ ለቤተ ክርስቲያን የምንሰግደው በአንደኛ ነገስት 9:3 ላይ ነው። የእግዚአብሔር አይንና ጆሮዎች ወደዛ እንደሚገኙ ሶሎሞን በሰራው ቤተ መቅደስ ላይ ያየነው ታሪክ አለ በመጽሐፍ ቅዱስ ላይ። የስሙ ማረፊያ ስለሆነ መስዋዕት የሚቀርብበት ስለሆነ በዚህ የሚጸለየውን ጸሎት ሰማለሁ
በዚህ የሚቀርበውንም መስዋዕት አያለሁ ብሎ ስለተናገረ ለዛ ክብር እንሰግዳለን። በኢሳይያስ 56 ላይ እንደሚናገረው ደግሞ ቤቱ መታሰቢያነቱ ሁላቸው ብሎ ሚል ሳይሆን የሚለው ክፍሉ የሚለው ምናልባት በወቅቱ ስንነጋገርበት እናገር። ሁለተኛ የሰለሞን ቤተ መቅደስ ተሰርቶ ተብሎ የሚባለው እሱም በኢትዮጵያ ኦርቶዶክስ ታሪክሳን አስተምሮት መሰረት አያስኬድም። ምናልባት ያቁታል ብዬ አስባለሁ። ህማማተ መስቀል ላይ እንዲህ ሚል ቃል አለ። ህማማተ መስቀል ላይ ሰለሞን ቤተ መቅደሱን ሲያሰራ 700 ነው ምናም ነገር የሚሆኑ ልቡሳነ ስጋ የሆኑ አጋንንቶችን በጥበቡ ጠርቶ እነዛ አጋንንቶች ናቸው የእግዚአብሔርን ቤተ መቅደስ የሰሩት ብሎ የኦርቶዶክስ ተዋሕዶ ክርስቲያን ትምህርት ማለት ነው። ይህንን ሴት ይደብቁታል። ያ ቤት የተሰራው በሰይጣኖች ነው። ለእግዚአብሔር ቤት ሰለሞን ሲሰራ ቤቱን ያሰራው በሰይጣኖች ነው ይላል የቤተ ክርስቲያን መጽሐፍ ህማማተ መስቀል። ይሄ ሁሉ ኦርቶዶክስ የተሸከመችው ጉድ ነው። የሰለሞንን ቤተ መቅደስ ትርጓሜውስ? አይ የምን ትርጓሜ ነው? የምን ትርጓሜ? በትርጓሜ ይሄ በተረገረው ልክ የሚባለው ይሄ ነው። ፍለፍት ያለው ነገር ይሄ ነው ማለት ነው። ይስሙ። እኔ ከብፁ አቡነ ናትናኤል የአርሲው ሊቀ ጳጳስ ከብፁ አቡነ ናትናኤል ልጅ ነኝ። ድቁና ስልጣን የተቀበልኩት በጎጃም በጎንደር በሰሜን ሸዋ በቆሎ ትምህርት ቤት ነው ተንከራትቼ የተማርኩት። ቤተክርስቲያኒቱን ማቃት ነው ያላቃለሁ። በማላቀው ደግሞ ጠይቃለሁ፣ እማራለሁ። እስቲ ልናው አሁንም አነባለሁኝ። በትርጓሜ የተባለ የተደበቀ ስንት ነገር አለ። ትርጓሜ ላይ ካህናቱ እንዳይመልሱ ወይ አገልጋዮቹ እንዳይመልሱ ሚስጥር አለው። ይሄማ ሚስጥር ነው እየተባለ ምን ሚስጥር አለው? 700 የሚሆኑ ልቡሳነ ስጋ የሆኑ ስጋ የለበሱ አጋንንት ሲጀምር ስጋ ይለብሳል እንዴ? ልቡሳነ ስጋ የለበሱ ልቡሳነ ስጋ የተባሉ አጋንንቶች አሉ? የሉ። ሰይጣን እርኩስ ነው፣ ግን መንፈስ ነው። ከመላእክት ዓለም ነው፣ ግን እርኩስ ነው። ከነ ቅዱስ ሚካኤል ተርታ የነበረ ነው። ወደቀ፣ ሲወድቅ እርኩስ ነው። ከረከሰ በኋላ ግን ልቡሳነ ስጋ ስጋ የለበሰ ነው ብሎ የሚል የለም። ስጋ ካለበሰው ማን ያለበሰው? በዮም መጽሐፍ ላይ ጅማትና ቅልጥምን ስጋን ሰጠኸኝ እና በዚህ አዋድቀኝ ብሎ ይለዋል። ስጋን የፈጠረልን አምላክ ነው። ሰይጣን ከወደቀ በኋላ ስጋ ተፈጥሮለታል በእግዚአብሔር ተብሎ የሚባለው ትምህርት ያለው በኦርቶዶክስ ነው። የእግዚአብሔር ቤተ መቅደስም የተሰራው በሰይጣን ነው ብሎ የሚል ያለው ህማማተ መስቀል ላይ ወገኖች ገለጥ አርጉና አንብቡት። መዝገበ ጸሎት ትልቁ ያላችሁ ውስጡ ህማማተ መስቀል የሚላል እሱ ላይ አንብቡት፣ እሱ ላይ አንብቡት። በተለይ ከሳባ ንግስት ጋራ በተገናኘ በሚናገረው ክፍል ላይ ማለት ነው። እስክንድር ወደ ሰማይ ሊወጣ በወደደ ሰዓት ላይ በአዝራ ፈረስ ከንስር ጋር አዳቅሎ ካሳደገ በኋላ ስጋውን አሻቅቦ ሲያሳየው ገነት ይዞት ገባ። የገነት ጠባቂው ሱራፌ ደግሞ ከዛ ሰይፉን ሲያሳየው እየተምዘገዘገ ወርታይ ሲመጣ እንጨቱን ይዞ መጣ። ያ እንጨት ደግሞ ሰለሞን ተከለው። ያ እንጨት ጌታችን የተሰቀለበት ነው። ሊቶስጥራ በሚባል ቦታ ላይ ወጡ ቀሲስ በትርጓሜ መደበቅ አይቻልም። እሺ ዮና ኤርሚዬ፣ አቤት። አይ አትስጣቸው እድልልህ ነበር የጠየቅኩህ። ምክንያቱም አንዳንዴ እንደዚህ ሁለት ደቂቃ ነች ያለችን ምናምን ይሉና የራሳቸውን አስተምሮ ብቻ አንዴ ረጭተውት ለመሄድ ነው። እና ጊዜ ሲኖራቸው ይምጡ ልልህ ነበረ የገባሁት። ኤኒዌይ ወጡ። ዶዙ ከፍ ሲል ማለት ነው። ወንድሞቼ እናቶች፣ የሰለሞን ቤተ መቅደስ የእግዚአብሔር ቤተ መቅደስ ነው። ሎክ የሰባት መቶ ተሸካሚ ሶሪ 70,000 ተሸካሚዎች 80,000 ጠራቢዎች በድምሩ እዛ ጋ እንኳን ባለው 15ኛው እና 16ኛው ቁጥር ላይ
150,000 ሰራተኛ ነበረው በዛ ደግሞ በሰራተኞቹ ላይ ደግሞ የተሾሙ ደግሞ 3000 ያሉ እዛው ጋር የት ነው ያልኩትኝ አንደኛ ነገስ መጻም 15 ከቁጥር 13 ጀምሮ እና ምርጥ ምርጥ የሆኑ ድንጋዮች ተቆፍረው ከእስራኤል ምድር ላይ ከኪራም ንጉስ የባቢሎን ንጉስ ማነው የሊባኖስ ንጉስ ነው ኪራም ከፊል አይሁዳዊ ከፊል አዛብ ዝርያ ያለው ነው በዳዊት ዘመን እንጨት እየተቆረጠ የሊባኖስ እንጨት በባህር እየተጫነ በሜዲትራኒያን ባህር ላይ ወደ ኢየሩሳሌም መጥቶ የመጀመሪያውን ቤተ መቅደስ በሰለሞንም ዘመነ መንግስት ከባቢሎን ምርኮም በኋላ በኢሳይያስ መጽሐፍ ምዕራፍ 60 ላይ ሁለተኛውን ቤተ መቅደስ ወደ ተራራው እንጨትን ማምጡ ቤቴን ስሩ ብሎ በሐጌ በኩልም ሲናገር እንጨቱ ከሊባኖስ ሀገር መጥቶ ነው የመጀመሪያው ሁለተኛው ቤተ መቅደስ የተሰራው በሰዎች ነው አሰሪው ሰለሞን ነው ባሪያዎቹ ሰዎች እንደሆኑ ቁጥራቸው ይናገራል ናልኛ ኦርቶዶክስ ጋር ተማማ መስቀል ይሄው በግልጽ ነው የምናገረው ምንም ኤዲት አይደረግም ሳነበንበው ስደግሞ የነበርኩት መጽሐፍ ነው ተማማ ተመስቀል ላይ 700 ልብሳነ ስጋ የለበሱ አጋንንቶች እነሱን ሰለሞን በጠበቡ ይዟቸው የእግዚአብሔር ቤተ መቅደስ በሰይጣን ተሰራ ትላልች ኦርቶዶክስ ኢትዮጵያን እግዚአብሔር እንዴት ሰዶም ገሞራ ያደርጋት ወንድሞቼ ውሸት በቀይ በጥቁር ስክሪፕቶ እየተጻፈ ህዝብ ይስማዋል ማን የትኛው አገልጋይ ነው አሁን በእውነት መቀነት ወገቡን የታጠቀ የትኛው አገልጋይ ነው አሁን ይሄንን ሊያስተባብል የሚችል ጥሩአቸው ሲመመራን አንድ አይመጣም አሉ አሁን እዚህ ከሚሰሙት 860 ሰው ውስጥ የኦርቶዶክስ ቤተክርስቲያን አገልጋዮች አሉ ልክ እንደ ቀሲስ ውሸት አይደለም አወራ የኖርኩበት አንተ እናትን ትኩስ እንጀራ ከተማ ውስጥ ገጠር ውስጥ እንቁጭ ብለህ ስትበላ በቆሎ ትምህርት ቤት ተዟዙሬ የሰማሁት ያነበኩት የተማርኩት ነው ማለት ስለዚህ ሰይጣን ነው ቤቱን የሰራው ይላል ይሄንን አርሚ ብለስላት እናንተ ትናንትና ተነሳችሁ እንትናችሁ ሳጠርጓሉ በእውነት የ46 አመት ሰው ነኛ እንትን የመጥረግና ያለ መጥረግ ነው እንዴ ጉዳዩ ካህኑ ኤሊ በነብዩ በህፃኑ በሳሙኤል በኩል እግዚአብሔር ገስጾታል መገሰጽ ብቻ ሳይሆን የድንቅ ቃል ተናግሮበታል ይቅርታ በጣም ይቅርታ አድርግልኝ ሄኖክ ኤፍሬም ስማጥፋቱን ተውና ካሉ ይሄው ይላኩ እኔ አብሬ ነኝ ራሱ አሰጥቷቸው ይላል እስኪ ይላኩ ቀሲስ ይላኩ ኤርሚያ አሰጥቶት ከሆነ እስኪ ይላኩ ለምን አስወጣቸዋለሁ ተናግረዋል እኮ እሳቸውም ከመውጣታቸው በፊት ሁለት ደቂቃ ነው የቀረኝ ብለዋል በቅንነት እንይዝላቸዋለሁ ለምን አንተ ገብተህ ተክተህ አታወራኝ ናግባና ተካና አውራኛ ኦኬ ስለዚህ እሳቸው ያሉትም አያስኬድም ለማለት ስለ ሰለሞን ቤተ መቅደስ ሰይጣን ሰሩት ነው ተብሎ የሚባለው ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እንጨቱ የመጣው እጸ ከርካን እጸ ምናም ነገር የሚባሉ እንጨቶች አምስት ናቸው ምናም ነገር ሊቶስጥራ በሚባል ቦታ ላይ ቢያስተክለው እስክንድር ነው ከሰማይ ይዞት መጣው ብሎ የሚለው ሎክ ባዝራ ፈረስ ከንስር ጋር አዳቅሎ ውሸት እዚህ ጋር ነው የሚጀምረው ንስር አሞራ ነው አይደል ንስር አሞራ ባዝራ ደግሞ ፈረስ ናት እንዴት ተዳቀሉ አሞራ ፈረስን አጥቅቶ ያስረግዛል እንዴ ይታያችሁ ውሸት እዚህ ጋር ነው የሚጀምረው በግልጽ አማርኛ ነው የምናገረው ንስር አሞራ በግልጽ ነው የምናገረው ፈረስን ሊያስረግዝ የሚችል ብልት አለው አለው ወይ እማማ ተመስቀል የሚናገረ አለው አሞራ ንስር አሞራ በእንቁላል ነው የሚወልዱት እነሱ ንስር በእንቁላል ነው የሚጠለው አቤት የለው ውሸታቸው እዚህ ጋር ነው የሚጀምረው ሲጀምር ፈረስና ንስር አሞራ አዳቅሎ ፈረስ በእንቁላል አትወልድም በመጠቃት ነው አሞራ ደግሞ እንቁላል ነው የሚጥለው በመሀል ነገር ዘይሳኑ ለእግዚአብሔር ይላል ብሎ ነገር የለም አልኩ ተረተን እናፈርስልሃለን
አንተ በጣም ነው ቆም ያበሳጨው እንደ አንዳንድ ቁጥራት ፈገግ ያስብልሃና ቀዳሜ የመዝናኛ ፕሮግራም ምናልባት ሊተካል ይችላል የነፍልፍሉ ዝም ብሎ ያለው ነገር ከመጣይ እያየ ትንሽ ምናልባት ዘና ምትልበት አለ ንዝራ ሞራ ከፈረስ ጋር ተዳቅሎ ይላል ማማ ተመስከለ እሺ ከዛ ሲወለድ ፈረሱ ይየው ሲወለድ እንዳባቱ ሁለት ክንፍ ያለው እንደናቱ ደግሞ ያው ፈረስ ይሆነ ከዛ በስጋ ደግሞ አሳደገው ይላል ስጋውን ያሳደገው በስጋውን ለመብላት ሲፈልግ በዘንግ ላይ እንደዚህ አርጎት ባዝራፈሩ ያንን የተዳቀለው ፈረስ ላይ እስክንድር የግብጹ ማለት የግሪኩ እሱ መንግስተ ሰማያትን ሊጎበኝ በወደደ ጊዜ ይላል እንዴ አንተ እንዴ ማንንም ገሪባ ይሄደም ይቆ የስድስት ኪሎ አንበሳ አደረኩ እንዴ መንግስተ ሰማያትን ልትጎበኝ ፈረስ ተጭኖ ይላል ፈረስ ተጭኖ ባዝራዋን ከንስራ አላምዶ ከዛ ወለደች በስጋ ሳደገው ዝም ብለ ጠገን ይዘ ነው ምትለው ከዛ ስጋውን እንዲያሻቅቦ ወደ ሰማይ ሳይ ንስሩ እዛ ዘንጉል ያለው ስጋ ለመብላት ሲል እንደዚህ እንዳሳየው ይዞት መንግስተ ሰማያት ጋር እዛ ሲሄድ ሱራፊ የሚባለው መልአክ ያው የገነት ጠባቂ ነው የተባለው ሰይፍ መዘዘና ከየት ነው የመጣው አንተ ማን ብሎ ሲለው እስክንድር ነኝ ብሏል ለምን መጣህ እዚህ መንግስተ ሰማያት ልጎበኝ ይሄ ነው የተጻፈው በቀይ ጥቁር ስክሪፕቶ ብዙ ደጋጋ አባቶች በዚህ አይገቡም አልገቡባትም ገና አንተ እንዴት ልትገባ ብለህ ብሎ ሰይፉን እንደው አንዴ ሲያሳየው እስክንድር ሆዬ ደግሞ ተመልሶ ባዝራ ፈረሱ ላይ ወጣና አሁንም ያንን ስጋ እንደዚህ ወርታጫ ቆልቆሎ ሲያሳየው ያ በስጋ ያደገ አሞራና ፈረስ ድቅል ስጋውን ለመብላት ሲይዞት ኢየሩሳሌም አይመጣም ዮርዳኖስ ያው አማኑኤል ምስክሬ ነው ህማማ ተመስቀል በግዕዝ በአማርኛ የተጻፈ ጌታ ኢየሱስ ስምህ ይባረክ የዮሐንስ ወንጌል የማቴዎስ ወንጌልን ጨመረና ይሄን ተረት ከውስጤ ነቅሎ አወጣል ይሄ ሁሉ ነው ያለው ንስር ፈረስን አስረገዘ ይላል እንዴ ምናም ነገር ለከታይ ለእግዚአብሔር የሚሳነው ነገር የለም ይላል አሞራ ፈረስን አስረገዘ ይላል እና ያንን እንጨት ከዛ ይዞ መጥቷል እስክንድር ይዞ መጥቶ ዮርዳኖስ ነው ተከለው ሊቶስትራም የሚባል እንጨት ቦታ ነበረው ይላል በዛ ተክሎት ከዛ ቆረጠው ሲቆርጠው መቃን እንዳያረገው ረዘመበት ምን እንዳያረገው አጠረበት ስለዚህ በንጉሱ ደጅ ላይ ያደረገው መቃኑ ላይ ማለት ነው የሳባ ንግስት የተባለችዋ ንግስተ ሳባ የሰለሞንን ዝናና ጥበብ ለማየት ስትሄድ የኢትዮጵያ ንግስተ ብራ የተባለችዋ ማለት ነው ወሆረት ንግስታ አዜብ ከመጥራዩ ጠይቆ ሰለሞን የሰለሞንን ዝናና ጥበብ ሰምታ የሳባ ንግስት ወደ ኢየሩሳሌም ስትሄድ በኢትዮጵያ ሳለች ዘንዶ ታስገድል ነበር እናሳ ዘንዶ ስታስገድል የዘንዶ ደም ተፈናጭቆ እግሯ ላይ ያርፍባታል ሳባ የተባለችዋ ንግስት ነው እና እግሯ እንደ ፈየል ቀንድ እንደዚህ የዞረ ነገር ወጣባት እንደ ጥፍር ነገር ትልቅ የጥፍር ነገር ማለት እንደ ፍየል ቀንድ እግሯ ዞረ ይላል ማለት ምን አለ ከዚያ ሰለሞንን ዝናና ጥበብ ሰምታ ሄዳ እዛ ለትጎበይ በሄደችበት ሰዓት ላይ ሰለሞን እስክንድር ከሰማይ ያመጣው እንጨት ተተክሎ መቃን እንዳያረገው ረዝሞበት አጥሮበት ተብሎ የተባለው በደፍ ላይ በዛ በበር ላይ ያስቀመጠው ስትገባ ወደ ሰለሞን ስትገባ ንግስተ ሳባ የተባለችው ወደ ሰለሞን ስትገባ ያ እንደ ፍየል ቀንድ እግሯ የዞረው በበር ላይ የወደቀው እንጨት ሲነካት ከእግሯ ላይ ወደቀ ይላል ቀንዱ ተነቀለላት ይላል ያ እንጨት ሲነካት እንጨቱ ኃይል አለው
በነዛ እንጨቶች ነው እጸ ወይራ እጸ ከርካን እጸ ምናም ነገር የሚባሉ አምስት አይነት እንጨቶች አሉ። ከነዛ እንጨቶች በተሰራ ነው ጌታችን ኢየሱስ ክርስቶስ ተሰቀለ ብለው ይሉ ወጥ ማለት ለዚህ ሁሉ ጥቅስ ስጣል የለም። ታምናለ ማመን ነው ካላመንክ መናፍቅ ነው ትባሉ። እኔ ደግሞ መናፍቅ በለኝ እንጂ ጠይቃለሁ። እንዴት መቼ ባዝራ ፈረስን እንዴት ያዳቀላል? እንዴት ሊወልድ ይችላል? እንቁላል የሚጥል አሞራ እንዴት ፈረስን ያስረግዛታል? ትጠይቃለህ። ፈረሷ ባዝራ ፈረስ ነው ያለው። ባዝራ ማለት ሴት ናት። ንስሩ ነው ወንድ። እንዴት ሆኖ እንዴት ልታረግዝ ቻለች? እንቁላል የሚጥል አሞራ እንዴት ኡይ ጌታ ኢየሱሴ እወድሃለሁ። ዓለም እያየ እረኛው ኤርሚያስ ያከብራል። እማ ውዴ ከእንዲህ አይነት ተረት ተረት የፈታኝ ማለት ከእንዲህ አይነት ተረት ተረት መነን ቃለ ሕይወት ያሰማል ያልሽ ተይ እንጂ እህትዬ። ኦኬ ስለዚህ ምንድን ነው ወንድማችን ፓስተር ሸዋዬ ዳምጤ የሚዘምራት መዝሙር አለ አይደል? ብትገልጠው ጉዴ ብዙ ነው ብሎ የሚል አንድ መዝሙር አለው። እና የኦርቶዶክስ ቤተክርስቲያን ቢገለጥ ጉዳው ብዙ ነው። ብዙ እስቲ የሰለሞንን ቤተ መቅደስ ሰይጣኖች ሰሩት ብላችሁ የምትሉ እንዴ በእውነት በምንኛ ቋንቋ ብንናገር ነው ሰው የሚያምነው? ሕማማተ ኅድቅ መስቀል ላይ ግቡና አንብቡት። ለስዕል እግዚአብሔር ፈቀደልን ይላሉ። ስዕል እግዚአብሔር አልፈቀደም። ቅርጻ ቅርጾች እና የቅርጻ ቅርጽ አገልግሎት እግዚአብሔር ብሉይ ኪዳን ላይ በልጁ በኢየሱስ ክርስቶስ ሞት ከመንገድ ጠርቆ አስወግዶታል። መቅደስ የለም፣ ታቦት የለም፣ የአሮን ክህነት የለም፣ የእንስሶች ደም ማቅረብ የለም፣ የእህል ቁርባን የለም። የለም የለም ብቻ ሳይሆን አይኖርም። ቤተ መቅደሱን ለሶስተኛ ጊዜ ይሰሩታል መጽሐፍ ስለሚናገር ማለት ነው። ቤተ መቅደሱ ሲሰራ ታቦት አለ ብለህ እንዳትል፣ የሁለተኛው ቤተ መቅደስ ላይ ታቦት አልነበረም። አይሁድ ሶስተኛው ቤተ መቅደስ ይሰሩታል መጽሐፉም ስለተናገረ ማለት ግን ታቦት የሌለው ቤተ መቅደስ። ስለዚህ ቅርጻ ቅርጽና አገልግሎታቸው ብሉይ ኪዳን ላይ አብቅቷል። አዲስ ኪዳን የመንፈስ አገልግሎት ነው። አዲስ ኪዳን ሊቀ ካህናችን የአብ ልጅ ኢየሱስ በመልከጼዴቅ ስርዓት ለዘለዓለም ሊቀ ካህን ሆኖ ተሾሟል። ሊቀ ካህኑ ደግሞ ለዘለዓለም የሚሆን አንድን መስዋዕት ሃሌሉያ፣ አንድን መስዋዕት ለዘለዓለም አቅርቧል። ዕለት ዕለት እንደነኛ እንደ ብሉይ ኪዳን ካህናት ማቅረብ አያስፈልገውም ይላል። ኤርሚያስ ኃጢአት ስሰራ ቆይ ለሱ ደግሞ ሌላ መስዋዕት ላቅርብለት፣ እንትና ጸመን ጸጊ ኃጢአት ስሰራ ለእሷ ደግሞ በሌላ ቀን ላቅርብላት ብሎ እንደ ብሉይ ኪዳን ካህናት በግ አምጡ ብሎ አይለ ራሱ በግ ሆኖ ጌታዬ ውዴ ኢየሱስ አንድን መስዋዕት ለዘላለም አቅርቦ በአባቱ ቀኝ ተቀምጧል። ያ መስዋዕቱ ደግሞ ለዘላለም ይናገራል። አንድ ጊዜ ባፈሰሰው ደም መታረቅን አግኝተናል። አሁንም የሚመጣ ትውልድ መታረቅን ያገኛል። የሚቀጥለውም ትውልድ መታረቅን ያገኛል። ኦ ጌታዬ ስም ይባረክ። የኔ አባት ስሙን ስጠራው መንፈሴ እንዴት እንደሚቃጠል ልነግራቸው አልችልም። ኢየሱስ የእግዚአብሔር ልጅ ጌታ እኮ ነው። ጌታ እኮ ነው። አስታርቆኝ ከአባቱ ጋራ የኃጢአት ይቅርታዬን ሰጥቶኝ በደሙ መፍሰስ የኃጢአት ይቅርታዬን ሰጥቶኝ በደሙ ፈሳሽነት ከአባቱ ጋራ ያቀረበኝ ወደ አብ የቀረብኩበት ሊቀ ካህኔ ኢየሱስ በሰማያት ባለች ድንኳን ውስጥ የዘላለም ቤዛነትን አግኝቶ ለዚህ ፍጥረት ባልሆነች ድንኳን ውስጥ የገዛ ደሙን ይዞ አሁን ስለ እኔ ስለአንተ ስለአንቺ ሊታይልን በሰማያት ባለች መቅደስ ውስጥ ገብቷል። ይህንኑ የዕብራውያን መጽሐፍ ምዕራፍ 8 ላይ ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተካላ ውእቱ ኢየሱስ ክርስቶስ ይላል። ይህን አየህ፣ እንደ ኮሶ ዝም ብለህ መጠጣት ነው ይህን የጽድቅ ትምህርት። ከዛ በደንብ አድርጎ ይፈውሳል ጌታ። የጭንህን ሹሉዳ ሳይሆን የልብህን ሹሉዳ የእግዚአብሔር ቃል ሲነካው እኔ እንዲህ ነው የሆንኩት፣ ጴንጤዎቹ ሲሰብኩ ያኔ ማለት ነው። የልቤን ብርታት እየጣሰው ሲገባ የአምላኬን ቃል አውቅ ነበር። ቀጥሎ ያሳየሁትኝ እንባ ነበር፣ ማልቀስ
ጌታ ኢየሱስ ይወዳቸዋል። ልጆች ያላችሁ ወንድሞች እና እህቶች፣ እናቶችም አባቶችም የእድሜያችሁን ቁጥር የጨረሳችሁ በሞት አፋፍ ላይ ያላችሁ ቤት ውስጥ ሆናችሁ የምትሰሙኝ ልጆቻችሁ ከፍተው እማዬ ይሄን ልጅ እስቲ ስሚው ምናምን ነገር ብለው የከፈቱላችሁ እናቶች እማዬ ልንገርዎት፣ ትልልቆች አባቶች ምድሮ ልንገርዎት፣ አባባ ኢየሱስ ክርስቶስን የህይወትዎት አዳኝና ጌታ አድርገው ሳይቀበሉ እስትንፋሶ ከእርሶ ላይ እንዳትቆረጥ። እኖ የምስራች፣ እኖ የመዳንቅ፣ ጌታን ቢቀበሉት እርሱም በዘላለም ቤቱ ይቀበልዎታል። አልቀበለውም፣ በዚህ አይደለም፣ በዚህ ብታርዱኝ አልቀበለውም ብለው ካሉ ይኸው ነግሮታለሁ፣ የአብርሃም አምላክ ምስክር ነው። እርሱም በሰማያት በአባቱ ፊት አይቀበሉትም። ታላላቆቹኑ ታናናሾች፣ የተማራችሁኑ ያልተማራችሁ፣ ኢየሱስ ክርስቶስ ያስፈልገውታል። እማዬ ኢየሱስ ክርስቶስ ያስፈልገውታል። አባባ ኢየሱስ ክርስቶስ ያስፈልጋል። ወንድሜ ኢየሱስ ክርስቶስ ያስፈልግሻል። እህቴ እሱን አጣሁ ማለት ዘላለምህ ተበላሸ ማለት ነው። እሱን አገኘሁ ማለት ዘላለምህ አማረ ማለት ነው። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም ብሎ ያለ ታማኙ ጌታ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ነው ያለው። እኔና እናቴ መላእክቶቻችን መላእክቶቼ ያሳርፏችኋል አላለም። እኔም አሳርፋችኋለሁ፣ ለነፍሳችሁ እረፍት አገኛላችሁ። ለነፍስ እረፍት ይፈልጋሉ? ለነፍስ እረፍት ትፈልጋለሽ? እንግዲያው እነሆ የምስራች፣ የአብ ልጅ ኢየሱስ የዛሬ 2000 ዓመት በቀራንዮ በመስቀል ላይ ለበደል ለኃጢአታችን በወንበዴዎች መካከል ባልሰራው በደልና ኃጢአት የእኛ በደልና ኃጢአት እሱ ላይ ተቆጥሮ በእኛ ምትክ እሱ ኃጢአት ተብሎ ማለት እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን አንድያ ልጁን ኃጢአት አድርጎ በመስቀል ላይ ነፍሱን እስከ መስጠት ድረስ ቤዛ ሆኖ አድኖናል። እኔንም ስለማጽደቅ በስሙ የሚያምኑትንም ስለማጽደቅ በሶስተኛው ቀን ሞት እንድል አድርጎ በቅዱሳት መጽሐፍት እንደተጻፈ ከሙታን ተነስተዋል፣ ያው ነው። በቅዱሳት መጽሐፍት እንደተጻፈም ወደ ሰማያት ወደ አባቱ አድርጓል። በስሙ የሚል የለም፣ በስሙና በስማቸው የሚልም የለም። በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብሏል። ይኸው እዚህ እየነገርኩ ነው። በቲክቶክ ላይ ነግሬያለሁ አልኩ፣ ነግሬሻለሁ እህቴ። ጌታን ያላወቃችሁ ሃይማኖት አላችሁ፣ የዘላለም ህይወት እንዳላችሁ ግን እርግጠኞች አሉ ናቸው። ይኸው ነገርኩሽ። እረኛውን አስነ ስቶ ወንጌል ሰባኪ አድርጎታል። ነገርኩ። አዳኙ የአብ ልጅ ኢየሱስ ብቻ ነው። ምክንያቱም እሱ ነው ለእኛ በደልና ኃጢአት የሞተልን። ኦኬ፣ አብርሃም አይደለም አዳኙ፣ ቅዱስ ጳውሎስም አይደለም አዳኙ፣ ቅዱስ ጴጥሮስም አይደለም አዳኙ፣ ዮሐንስም አይደለም አዳኙ። አዳኙን ዮሐንስም ጴጥሮስም ያዕቆብ የጻፉልን አዳኙ ማን ነው ብለው ነው? እስኪ ሁሉ ሰው ኢየሱስ ይበል። ኢየሱስ የገሃነም ደጅ ይደንግጥ። ኢየሱስ ነው አዳኙ ብለው ሐዋርያቱ ጽፈውልናል። ጳውሎስ እንኳን አዳኝ አልተባለም። ከየት አምጥተህ ነው አንተ ተክለ ሃይማኖት አዳኝ ነው ብለህ የምትለው? ተዘቅዝቆ የተሰቀለው ጴጥሮስ እንኳን በመጽሐፍ ቅዱስ ትምህርት ቤት በታሪክ እንደሚታወቀው ተዘቅዝቆ ተሰቅሏል የተባለው ጴጥሮስ እንኳን መዳን በሌላ በማንም የለም ብሎ ሲል የራሱን ስም ጨምሮም ነው የኔና የኢየሱስ ስም ነው የሚያድነው ብሎ አላለም። የጴጥሮስም ስም አያድንም፣ የጳውሎስ ስምስ አያድንም፣ የአብርሃም ስም አያድንም፣ የኤልያስ ስም አያድንም፣ የሙሴ ስም አያድንም፣ የማርያም ስም አያድንም፣ የርብቃ የልያ አያድንም፣ የሐና የኤልሳቤት አያድንም፣ የካህኑ የአሮን የዘካርያስ አያድንም፣ የአቡነ ተክለ ሃይማኖት የሚካኤል የገብርኤል አያድንም፣ የአርሴማ የከተማ አያድኑም። ቆርጠን ወቅ ሰማይ የመሰከረልን ያለ ልክ ከፍ ከፍ ያደረገው በሰማይና በምድር ከፍ ያለ ጌታ ስሙ ማን ይባላል? ስሙን ማን ይባላል? የማታፍሩበት ኢየሱስ ክርስቶስ የለም። ብራዘር ፈልግ፣ በመብራት በመላእክት ዓለም ሂድና ሊያድን የሚችል ከመላእክት ዓለም ስሙ የተሰጠ አንድ ሰው የለም። ማን? አንድ መልአክ የለም። የሚካኤል ስሙ ያድናችኋል ተብሎ በመጽሐፍ ቅዱስ አልተጻፈም። የእግዚአብሔር መልአክ ነው፣ ቅዱስ መልአክ ነው። የሚካኤል ስሙን ብጠራ ትድናለህ የሚል የለም። የጌታን ስም የሚጠራ ይድናል ነው የተባለ። እመቤቴ እግዝእትነ ማርያም አቁራሪተ ማዕት፣ እሱ የነዘበነ ተረት ነው ብራዘር። አዳኙ ማን ነው? ኢየሱስ።
نجا بتاتش امرالي زمان لما تشي هنو هنا ترمنك هنو هنا ملاسي كاتنا جاي جاسكي تابك راس هنو هنا ترمنك ادنو نيال اصار فنيال اجابر بزوش بزي سدستامتوس زي social media لانك بزوشه ستاري شاولو لازم عيا نجا كولا لالترم متنيات شلالو بيتو بياكا لالتو زتا يساتن دمال كونجي يمستالتي صوصل جو شالو سميال يالتا جابكوشو كان سوغارا كومتنيات شلالو جنتا ريس سراي لاندي بلاتو لازم بلاتو انت ونجلس على كنتر سراي كوبلو اجاون سلابزالي نوند ميراسي لماستوكا لمنجر دانو زيوس دالاتو በኢየሱስ ክርስቶስ ስምኑና ዛሬ ተብሮ በሚጠራበት ቀን ንሳና ያጥያት ክርታችሁን አገኙ። የኢየሱስ ስሙ ብቻ ነው የሚያድን አልኩ። ሌሎች ፍጡራን መላእክት በል ጻድቃን ሰማታት ዋቴቨር አያድኑ። በነቢያት መጻሕፍት እንዲህ ተብሎ ስለተጻፈ ነው እነሆ በጽዮን የከበረ የማዕዘን ድንጋይ አኖራለሁ በርሱ የሚያምን ምን ይላል ይላል برسو يميامن من إلا أيافرب أيافرب برسو يميامن من إلا أيافرب يجي تانسي ميتارا من إلا جيجنا باليلو چوس ليلو چون ترتز ماريامن ترتا منكستا سمية تافرا لالكو بماريام سم مدان سلليل آسم الرينم منكر تافرا لال يجي تانسي ميتارا جيجنا نال በጽዮኑ አለት የሚያምን ነው አያፍርም ተብሎ ተጻፈ። ሌላውን ተራ የሚያሳፍር ስም ነው። በስማቸው አመነ መንግስተ ሰማያት መግባት ስለማታገኝ ማለት ነው። ማፈር ማለት መጨረሻ ላይ ታፍርበታል እንጂ ማርያም ብሎ የሚለው ሰው በስምነት ደረጃ ያሳፍራል ማለት አይደለም። የጌታ እናት ናት። ማፈር ብሎ የሚለው ፍጻሜ ያማራ ይሁን የፍጥሩን ስም ጠርቶ የሚድን ሰው ይለ ترز جيتا يسوس يوداچوال ونموچنا توچي جيتا يسوس يوداچوال بمنኛ قالات يگلطالو اندمي بمن وددكاي انديت وددري بلبتل نفسون اسكا مسطت نفسون اسكا مسطت يوددن ايه جيتا بچال بسماي بمدر فلك بفطراتات مكاكل فلك بسو لجوج مكاكل فلك يسوس عيني نو አይኔ ነው አልኩ። ይሄ ከጠፋ ሰውነቴ ሁሉ እንደሚጨልም ኢየሱስን አጣው ማለት በቃ። ክብር ለኢየሱስ ይሁን። ጌታ ለመቀበል የሚፈልግ ሰው አለ? ኤርሚ ጸልይልኝ እኔ ማምለጥ ፈልጋለሁ። ወስኛለሁ ብዙ ጊዜ ሰምቻለሁ መወሰን አቅቶኝ ነበር። አሁን ግን ወስኛለሁ። ታድ ስላላችሁ እናንተ ናችሁ ታቆዩ። ወስኛለሁ ጌታ ለመቀበል ፈልጋለሁ ጸልይልኝ ብሎ የሚል ሰው 77 ቁጥር ይዛል። ኮሜንት መስጫለ 77 ቁጥር ይጻፍ የወሰነ ጌታን ለመቀበል ጌታን ለመከተል የወሰነ እና የልቤን በሮች ከፍትላለሁ ና ወደ ህይወቴ ግባ ብሎ ሚል ማለት 77 ቁጥር ቢጽፍልኝ ጸልይለታለሁ። ኦኬ ተባረኩ። ኦኬ እነኚ ተቃዋሚዎቹን ሌላ ቁጥር ሚጽፉትን ሚዩት አርጓቸው ብሎክ አታርጓቸው ሚዩት አርጓቸው። ኦኬ አይቻለሁ ጌታ ይባርካችሁ። ሶስት አይቻለሁ አላችሁ እቴ የለመንኩሽ ነው ይልሽ አልሰማሁም አላየሁም በለሽ ማለታችን በሰማችሁበት ቃል ትድኑበታላችሁ በሰማችሁት ቃል ደግሞ ይፈረድባችኋል። አዳኙ ኢየሱስ ነው። ያጣያት ይቅርታችሁ ኑና አገኙ በስሙ አምናችሁ የዘላለምን ህይወት አገኙ። ሶስት አይቻለሁ 77 ቁጥር የሚጽፍ ሰው ሌላ ሰው ካለ መምጣት ይችላል። እዚህ ጽፍ ሌሎች ሰዎች ያዩኛል በውስጥ ላወራ መፈልጋለሁ ብሎ ሚል ሰው ካለ ደግሞ ሊያናግረኝ ይችላል በውስጥ መስመር በሜሴንጀርም ይሁን በምንም ማለት በውስጥ መስመር ሊያወራኝ ይችላል። እሺ ተባረኩ። ይዘር 58 ተባረክ። አምስት ሰው ይቻላል አላችሁ ወስን ወንድሞቼ ናቶች። እሺ ተናንተና በዛው በቤተክርስቲያን ውስጥ ቆሜ ቀድስ የነበርኩ ዲያቆን እቴ ባቆፋዳ የበሰበሰ እንጀራ ተሸክሜ እየበላው በቆሎ ትምርት ቤት ስንከራተት የነበርኩ ነበር።
ያሳረፈኝ ግን የአብ ልጅ ኢየሱስ ነው የራራልኝ የደረሰልኝ የአብ ልጅ ኢየሱስ ነው ነፍሴን ያዳናት የአብ ልጅ ኢየሱስ ነው ስለዚህ ሃይማኖት ነበረኝ የዘላለም ሕይወት ግን እንዳለኝ እርግጠኛ አልነበርኩም አሁን ግን ሃይማኖትም አለኝ የዘላለም ሕይወት እንዳለኝም እርግጠኛ ነኝ ያደረገኝ ጴንጤ የሰበከኝ እርግጠኛ እንዲያደረገ ነው አብዙዎች ሃይማኖት አላችሁ የዘላለም ሕይወት እንዳላችሁ ግን እርግጠኞች አይደሉም አይደላችሁም እርግጠኝነት እንዲሰማችሁም የሚያደርግም ስብከት አይደለም የሚሰበከው እኛ ጋና ጴንጤው ጋር እርግጠኛ እንድትሆን ነው እንደ እርግጠኛ መሆን በመንፈስ ቅዱስ ምስክርነት በመንፈስ ላይ ሁሉ ጭምር ተሰማሪ እግዚአብሔር ልጆች መሆናችንን ያ መንፈስ ለመንፈሳችን ይመስክርልናል ይላል በሮሜ መልእክት ምዕራፍ 8 ላይ ማለት ነው የመዳን ቀን አሁን ወንድሞቼና አቶች ዝም ብለን ካንቱ ነገር ምናወራ እንዳልላል አይደለም አምስት ሰዎች አይቻለሁ ሌላ ሰው ካለ ሁለት ደቂቃ ጊዜ ልስጥና ለነኝ ጸልያለሁ ለነኝ ጸልያለሁ ኦኬ ለነዚህ ጸልያለሁ ሁለት ደቂቃ ሰጣለሁ ሌላ ሰባት ቁጥር የሚጽፍ ሰው ካለ መቅዲ ተባረኪ ኦኬ ብዙዎች አላችሁ እሺ ሮቤል በጌታ የሆናችሁ ወንድሞቼና አቶች እንዳትጽፉ እሺ እግዚአብሔር በውሸት አይከብርም አባታችን አባባ በውሸት አይከብርም ጌታን ለመቀበል የወሰኑ ሰዎች ብቻ ሰባት ቁጥር የጻፉ ስምንት ሰዎች ቁጥር ያለው ሌሎች በውስጥ ልታወሩ የሚችሉ ሰዎች ካላችሁ መምጣት ትችላላችሁ ቀበላለሁ እግዚአብሔር ለዘላለም ስሙ ይባረክ ጌታ ይባረክ ክብር ሁሉ ለጸጋው ባለቤት ለእግዚአብሔር ይሁን ጸጊ እናንተ ጌታ ለመቀበል የወሰናችሁ ሰዎች ይሄን በእያላችሁበት ቦታ ሆናችሁ ይሄን የንስሐ ጸሎት ከኔ ጋራ ለመጸለይ ወይ ደግሞ ይሄን የንስሐ ጸሎት ከኔ ጋራ ለመግባት ከእህቴና እኔ ይሄንን ስናገር እህቴ ጸጊ እዚ ትናገራለች እናንተም በእያላችሁበት ቦታ ላይ አብራችሁ ይሄንን ጸሎት ተከታተላችሁ በማለት ከዘላለም ጥፋት አምልጡ አዲስ ዓለም ጌታ ለመቀበል ነው ተባረኪ አዲስ ዓለም መለሰ እርምዬ ውጭ ላይ ነኝ ያለሁት አና አንድ ሰው የሚገባሽ ሶሪ አሁን ጌታ ለመቀበል ከወሰነው ውስጥ አንድ ሰው እስቲ ይላክልኝ ኦኬ እኔ አይ ዶንት ኖ አማኞች አሁን ለምን እዚህ በሙሉ እንደገባችሁ አላውቅም በሙሉ ይዛችሁታል ወገኖች እሺ ሄለን ጽፋለሃለች ሄለን እናስገባት ኤልሚዬ ያው ቤካ መጥቶልሃል ወይ ቤካ አንሳበው ቤካ ነው ሶሪ እሺ ያ ተባረክ ኦኬ እናንተ ስምንት ሰዎች ጌታ ለመቀበል የወሰናችሁ ስምንት ሰዎች በእያላችሁበት ይሄን ጸሎት ከኔና ከወንድሜ ከቤካ ጋራ አብረን በመጸለይ ንስሐ በእያላችሁበት ስፍራ ግቡ የልባችሁን በር ለጌታ ለኢየሱስ ክርስቶስ ፍቃዱለት እፈልጋለሁ ዘመኔን እንካ ህይወቴን እንካ አድናት ነፍሴን የሞትክልኝ አንተ ነህ በኔ ፈንታ የተሰቃየው አንተ ነህ በፈሰሰው ደምህ በተቆረሰው ስጋ በደል ኃጢአቴን ይቅር በለኝ እንዲህ አይነት ጸሎት ነው የምጸልየው በልባችሁ መኑ አብርሃም በእግዚአብሔር አመነ እምነቱም ጽድቅ ሆኖ ተቆጠረለት ይላል ይህ ተቆጠረለት ብሎ የሚለው ቃል ስለሱ ብቻ የተጻፈ አይደለም ደግሞ ብሎ ይለናል የሮሜ መልእክት ምዕራፍ 4 ላይ ስለኛም ነው እንጂ ለበደላችን አልፎ የተሰጠውን እኛንም ስለማጽደቅ ከሙታን የተነሳውን ለምናምን ለኛም ይቆጠርልን ዘንድ አለው ይላል ለአብርሃም እምነቱ ጽድቅ ሆኖ እንደተቆጠረለት ለአንተ ላንቺ በኢየሱስ ክርስቶስ ብታምኑ እምነታችሁ ጽድቅ ሆኖ ይቆጠርላችኋል ይሄ ነው ለአባቶች የተሰበከው ክብር ለኢየሱስ ክርስቶስ ይሁን ቤካዬ እንኳን ደህና መጣ እንኳን ደህና መጣ ኤርሚ አሜን ጌታ ይባረክ ለንጫርስ እንደነ የመጣው አረ ከሰራለሁ ኮርሚዬ እስከመያሽው ነበርኩ ኦኬ ወጥ ነበርክ እሺ ታባክ እሺ እነኔ ንሳ ጸሎት ከኔ ጋራ እንጸልይ ቤካ ከኔ ቀጥሎ በማለት እታች ጌታ ለመቀበል የወሰናችሁ ስምንት ሰዎች አብራችሁ የእምነትን ጸሎት ጸልዩ ከኛ ጋር ወንድሞቼ ናቶች አሁን ስታዩ ቀላል ነገር ይመስል ግን ዘላለምን የሚያሳምር ማለት ብራዘር እቴ ዘላለምሽን ፍጻሜሽን ያሳምራል ከሞት በኋላ ስጋት ወደማይኖርበት ህይወት ውስጥ ነው የምትገባው
ክብር ለኢየሱስ ክርስቶስ ይሁን። አሉ ሌሎችም ግን እነኚህ ስምንቶቹን ይዘን እንጸልይ። እግዚአብሔር ይባረክ። ቤካይ ከኔ ቀጥለ አብረን እንጸልያለን። እሺ እሺ። የዘላለም ስሙ የተመሰገነ ነው። ቅዱስ እግዚአብሔር ሆይ ቅዱስ እግዚአብሔር ሆይ ስለዚህ ቀን እጅግ አርጌ አመሰግናለሁ። ስለዚህ ቀን እጅግ አርጌ አመሰግናለሁ። አንተ የነፍሴ ፈጣሪ አንተ የነፍሴ ፈጣሪ የህይወቴ ባለቤት ነህ የህይወቴ ባለቤት ነህ። ሰውን በመልክና በአምሳሌ ፈጠርክ ሰውን በመልክና በአምሳሌ ፈጠርክ ክብርህንም የሰጠኸው ክብርህንም የሰጠኸው አንተ ነህ አንተ ነህ። አንዱ አዳም አባታችን አንዱ አዳም አባታችን ከሰጠኸው ክብር በሰጠኸው ክብር ከሰጠኸው ክብር በሰጠኸው ክብር ትእዛዝን ተላልፎ ትእዛዝን ተላልፎ ሞትን አመጣ ሞትን አመጣ። ከእርሱ የተወለድን ሁላችንም ከእርሱ የተወለድን ሁላችንም እሱ በሰራው በደልና ኃጢአት እሱ በሰራው ኃጢአትና በደል ሁላችን እንደ ሞትን ቅዱስ ቃልህ ይነግረናል። ሁላችን እንደ ሞትን ቅዱስ ቃልህ ይናገራል። ህይወትን ልሰጠን ህይወትን ልሰጠን አንድ ልጅህን አንድ ልጅህን ወደዚህ ዓለም ወደዚህ ዓለም የዛሬ 2000 ዓመት የዛሬ 2000 ዓመት ለካህ አድነህናልና ለካህ አድነህናልና እናመሰግናለን እናመሰግናለን። ጌታ ኢየሱስ ሆይ ጌታ ኢየሱስ ሆይ ስለወደድከን ስለወደድከን ሞታችንን ሞትከልን ሞታችንን ሞትከልን ወደድከን ስለወደድከን ህይወትን ሰጠህን ህይወትን ሰጠህን እናመሰግናለን እናመሰግናለን። ጌታ ሆይ ጌታ ሆይ ዛሬ ዛሬ ልጅን ኢየሱስን ልጅን ኢየሱስን የህይወቴ አዳኝና መድኃኒት አድርጌ የህይወቴ አዳኝና መድኃኒት አድርጌ በፍጹም ልቤ አምኜ በፍጹም ልቤ አምኜ ልቀበለው ወስኛለሁ ልቀበለው ወስኛለሁ። ተቀበለኝ ተቀበለኝ ህይወቴንንካ ህይወቴንንካ በፈሰሰው ደምህ በፈሰሰው ደምህ በደል ኃጢአቴን ይቅርበለኝ በደል ኃጢአቴን ይቅርበል። እጅህን ለመልካም በኔ ላይ ትሁን እጅህ ለመልካም በኔ ላይ ትሁን ጸጋህን አብዛልኝ ጸጋህን አብዛልኝ። በመንግስት ጸንቼ እንድቆም በመንግስት ጸንቼ እንድቆም አለን እንዳነብ እንዳጠና እንድማር አለን እንዳነብ እንዳጠና እንድማር ጸጋ ይብዛልኝ ጸጋ ይብዛልኝ። ይቅር ስላልከኝ ይቅር ስላልከኝ ስለተቀበልከኝ ስለተቀበልከኝ ህይወት የሚሆን ንሳን ስለሰጠኝ ለህይወት የሚሆን ንሳን ስለሰጠኝ ዛሬ እጅግ አርጌ አመሰግናለሁ ዛሬ እጅግ አርጌ አመሰግናለሁ። ኢየሱስ ክርስቶስ ኢየሱስ ክርስቶስ ጌታ ነው ብዬ ጌታ ነው ብዬ በአፌ እመሰክራለሁ በአፌ እመሰክራለሁ። አሜን አሜን አሜን። ክብር ለጌታ ይሁን። አሜን። አጭር ጸሎት እዛው ባላችሁ በጸልይላችኋለሁ። ከዛ መሰረታዊ ክርስትና ትምህርት በውስጥ መስመር እናስተምራለን። በጣም ብዙ አለ። ሰባተኛ ዙር የመሰረታዊ ክርስትና ትምህርት በቅርብ አሁን እዚህ እኔም ጋር ከፓስተር ለጌ ጋር ያለው እንቀጥላለን። እግዚአብሔር ለዘላለም ስሙ ይባረክ። ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ሕያው ስም ስለዚህ ቀን እጅግ አድርገን እናመሰግናለን። አንተን ሊከተሉ እንዲወስኑ ለሕይወት የሚሆን ንስሐ ለወገኖቼ ስለሰጣቸው ክብር ሁሉ ለስም ይሁን። የጸጋው ባለቤት አንተ ክብርን ውሰድ። በሰማይና በምድር ከፍ ያልከው ልዑል ለዘላለም ስም ይባረክ። ነፍሳችንን ከታችኛይቱ ከሲኦል ስላዳንካት ጌታ ኢየሱስ እንወድሃለን። ክብርና ምስጋና ለስም ይሁን። እነዚህ ወንድሞችና እህቶችን የሚከታተላቸው የዘመናቸውን ቁጥር የያዘ የትኛውም አውሬ በጌታ በኢየሱስ ስም ህይወታቸውን እንዲለቅ በኢየሱስ ስም ጸልያለሁ። ከየትኛውም ነገር እግዚአብሔር የዘላለም አምላክ የትኛውም ስውር እስራት ነፍስ መንፈስ ስጋቸው የተፈታ ይሁን። እናመሰግናለን። ክብር ላንተ ይሁን። በኢየሱስ ክርስቶስ ቅዱስ ስም ጸለይን። አሜን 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 አሜን። ጆያለ
ክብር ለኢየሱስ ሃሌሉያ አለ አለ እኮ እርሚ አለ ዛሬ እኮ በቃ በመሰወር ያገለግልኩ ነው ጌታ ይባርክ ጌታ ይባርክ እግዚአብሔር እጅ ጋር ገና መሰግናለን ተባረኩ ወንድሞቼ ናቶቼ ሌላ ነገም ፕሮግራም ስላለኝ ቤካ ወይ ጆ ተከፍታላችሁ ወደ እናንተ ጋር መምጣት የሚችሉ ከሆነ መምጣት ይችላሉ ወገኖች እዚሁ እንዳሉ እንደነግራለሁ ቤኪ ከፍታል ቤኪ ከፍታል ያው ቤኪ ሰዓቱ ስለደረሰ ቤኪ ከፍታል እሱ ጋር እንሆናለን ተባረኩ ቅዱሳን ወደጅ ነው እናረጋችሁ ኤርሚዬ በጣም ነው ሞድ ተባረክልኝ ተባረኩላችሁም ጸጊዬ ቤካ እንደዚሁም ገብታችሁ እዚህ ኤርሚዬ ተባረክ ታፕ ኮፒ ሊንክ ሼር በማድረግ ያገለግላችሁ ወንድሞች እናቶች እግዚአብሔር ዘመናችሁን ይባርክ ተባረኩ ጌታ ቢፈቅድ አሜን በሕይወት እንኖር እንቀጥላለን እግዚአብሔር ተባረክ ኤርሚዬ ተባረኩላችሁ